ሰላም ሰላም፣ እንዴት ናችሁ ወገኖች? ተስፍዬ እንዴት ነህ? ሁሉ ሰላም ነው? ሁሉ መልካም ነው? ጌታ ይባረክ። እግዚአብሔር አምላክ የተመሰገነ ይሁን። እንዴት ናችሁ? ጆሲ እንዴት ነሽ? እንዴት አደራችሁ? አንድ ከካናዳ አንድ ከአውሮፓ ነው እስካሁን ስም የጠራሁት ሰላም ያልኩት። እንዴት ናችሁ? ሁሉ ሰላም ነው? ኢዮብ እንዴት ነህ? ሁሉ ሰላም? ጌታ የተመሰገነ ይሁን። እኔ ጋ ሁሉ መልካም ነው፣ ሁሉ ሰላም ነው። እግዚአብሔር አምላክ ይባረክ። ሰላም ብያለሁ። ኢዮቤ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ከወንድማችን ከናትዬ ጋር ትናንትና የጀመሩን ፕሮግራም ዛሬም እንቀጥላለን። ትንሽ ቀደም ብለን ገብተናል። በዚህ ቅርታ ታደርጉልናላችሁ። ናትዬ የሚገባል። እስከዛ ግን በዚሁ በጀመርነው በዶክተር ዘበነ በተናገረው ላይ መልስ ለመስጠት ነው። ትናንትና የጀመርነው በአምስቱ ሶላዎች በተባሉት ላይ መጽሐፍ ቅዱሳዊ ናቸው ወይ አይደሉም ብሎ የሚለውን ዛሬ እናያለን። ትናንትና ናትዬ በጣም ጥሩ አስተምሮናል፣ ጥሩ ነግሮናል። ዛሬም እንቀጥላለን። ጌታ ለዘላለም ስሙ ይባረክ እና ሼር አድርጉት። ዝማሬ እየሰማ እንጠብቃለን። የተወሰነው ሰዎች ከገቡ በኋላ ቀጥታ እንቀጥላለን። ተባረኩ። ሁላችሁንም ሰላም ብያለሁ። ከእስራኤልም ያላችሁ፣ ከአውሮፓም፣ ከመካከለኛው ምስራቅም እንደዚሁ ከአፍሪካ እንዴት አደራችሁ? በኋላ ሰላምታ በአንድነት እንሰጣለን። ተባረኩ ወገኖች። ሰላም ሰላም ናትዬ፣ ሞዶ መዝሙር ከፍታል። እባክህ ቀጥለው። ጌታ ይባርክ። አይ ቀጥላል። ትንሽ ተስተካከልልን አንተ። ምናልባት ወደ ቀኝ ወይ ወደ ግራ ትንሽ እንደዚህ ልሁን? አዎ እንደሱ ትንሽ ወጣ ብትልልን። ኖ ትንሽ ወደዚህ ወደዚህኛው ብትጠጋ ትንሽ። ያ አዎ እንደሱ ብትሆን ናይስ ነው።
በእሱኛው እሱ ሳይድ ማለት ትንሽ ነው። እንደሱ ብትሆን። አዎ በቃ እሱ በጣም ናይስ ነው። ተባረክ ናትዬ። በኋላ ሰላምታ እንሰጣቸዋለን። ትንሽ ዝማሬው ይዘምር፣ ሌሎች ሼር እያደረጉት። በጣም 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 ጥሩ ጥሩ ተባረኩ ሀሳብ ነው። አይላ ቅዱሳን። ሼር በጣም ያወጣው መዝሙር በጣም ወደው መዝሙር ነው። በጣም በጣም ያ ወደው መዝሙር ጌታ ይባረክ። ሼር አድርጉት ወገኖች። የመጋቢ ታምራት ኃይሌን መዝሙር እንደገና ሰምተኑ። ይህ መዝሙር እንዳለቀ ቀጥታ ወደ ፕሮግራማችን ነው የምንገባው እና ጌታ እግዚአብሔር አምላክ ይባርካችሁ። ተባረኩ፣ ሼር አድርጉት። አየኑ በሩቅም በቅርብ የለንም እንዳሰ
ኢየሱስ ሃሌሉያ። ጌታ ለዘላለም ስሙ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የሁሉ መልስ የሆነው የሁላችን ጌታ የሆነው ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ለዘላለም ስሙ የተባረከ ይሁን። እውነቱን ነው መጋቢ ታምራት፣ ኢየሱስ ክርስቶስ የሌለበት እውቀት፣ ኢየሱስ ክርስቶስ የሌለበት ገንዘብ፣ ኢየሱስ ክርስቶስ የሌለበት ሃይማኖት፣ ኢየሱስ ክርስቶስ የሌለበት ምንም አይነት ነገር ቢሆን የሞተ ነው፣ ህይወት የለበትም፣ የማይጠቅም ነው፣ ዝም ብሎ ባዶ የሆነ ነገር ነው እና ጌታ ለዘላለም ስሙ ይባረክ። ጌታ ህይወት ስለሆነልን እግዚአብሔርን እጅግ አድርገን እናመሰግናለን። ለዘላለም ስሙ የተቀደሰ ይሁን። እንዴት አደራችሁ ወገኖች? ሁላችሁንም ሰላም እንላለን። ናቲም ሰላምታ ከሰጠ በኋላ ማስታወቂያ ተናግሬ ትናንትና በጀመርነው ለመምህር ወይ ደግሞ ለዶክተር ዘበነ ለማ በተናገሩት በዚህ በአምስቱ ሶላዎች በተባሉት ላይ የፕሮቴስታንትን እምነት የታድሶና የሪፎርሜሽን የተባለውን እሱን አጣሞ በየተረዱበት ባለው ነገር ላይ የተቃና ትክክለኛ መልስ እንደ እግዚአብሔርም ቃል በታሪክም ደረጃ እየሰጠን ያለ ነው። ጌታ እግዚአብሔር ስሙ ይባረክ። ምናልባት ዛሬም እንኳን ባንጨርሰው እንቀጥላለን። በዚህ ነው የምንነግራችሁ። እግዚአብሔር አምላክ የተባረከው ናት። ይህ ብር ክበል። ትናንትና በጣም ብዙ ህዝብን የተጠቀመው ብዙ ሰዎች ናቸው። በኮሜንትም ደረጃ በውስጥም መስመር ለእኔ በቴክስት የመጣልኝ ጌታን እግዚአብሔር አምላክ የተባረከው በእግዚአብሔር መንግስት ውስጥ እንደዚህ አይነትን ወንድም ደግሞ ጌታ እግዚአብሔር ስለጨመረልን እጅግ አድርገን እናመሰግናለን። በጣም ዛሬም ከሰዎች ጋር እየተነጋገር ነበረ ስለአንተው። እግዚአብሔር አምላክ ይባረክ እና ጌታን እጅግ አድርገን እናመሰግናለን። ሰላም ብለናል። ሰላም ብያለውኝ። ሼር አድርጉት እና ዛሬ ምናልባት ትንሽ ሰፋ ያለ ነገር ልንናገር እንችላለን። ካልሆነ ግን ዛሬ የማያልቅልን ከሆነ እንቀጥላለን፣ ነገም ልንቀጥለው እንችላለን። ጌታ እግዚአብሔር አምላክ ይባረክ። በዚሁ በተመሳሳይ ሰዓት እስከምንጨርሰው ድረስ ምንም የምንቻኮለው ነገር የለም። እግዚአብሔር ጸጋን ከሰጠን እድሜን ከሰጠን እድሜን ከጨመረልን ያንን የምንሰራው እግዚአብሔር አምላክ ይባረክ። ናቲ ሰላም በላቸው እና ከዛ ማስታወቂያ ተናግሬ ቀጥታ ወደ ፕሮግራማችን እንገባለን። ጌታ ይባረክ። እኔም በጣም ደስተኛ ነኝ። እግዚአብሔርን አመሰግናለሁ። ጌታን ማገልገል እድል ነው፣ ፕሪቪሌጅ። በተለይ ደግሞ ከነርሚ ጋር ጌታን ማገልገል ሌላ ትልቅ እድል ነው። ምክንያቱም ከማከብራቸው ትልቅ ከሆኑ እግዚአብሔር በጣም እየተጠቀመባቸው ካሉ ብዙዎችን ወደ እግዚአብሔር መንግስት እያፈለሱ ካሉ በጣም የተባረኩ ሰዎች ጋር ነው አብሬ እያገለገልኩ ያለሁት። ይሄ ለእኔ ትልቅ ክብር ነው። ደስተኛ ነኝ ማለት ዋማ የአፍተሮል ከነርሚ ጋር ለማገልገል እኔ ማን ነኝ? እግዚአብሔርን አመሰግናለሁ። እግዚአብሔርን ስለዛ አመሰግናለሁ። ሌሎችም እንደዚህ እና እሱ ነው የምፈልገው። ቅዱሳን በጣም በጣም እናንተን ስናገለግል ደስ ብሎን በትትና ነው። ከእናንተ እዚህ ውስጥ ከኛ የተሻለ ብዙ የምታውቁ ሰዎች ልትኖሩ እንደምትችሉ ምንም ጥርጥር የለው። በትትና ግን ቁጭ ብላችሁ እየሰማችሁ በዚህ ላይቭ ላይ ገብታችሁ እየሰማችሁን ነው። ጌታ ይባርካችሁ። ጎናችን ሆናችሁ የምታበረታቱን፣ በርቱ የምትሉን፣ በምንሰራው ስራ ሁሉ ከጎናችን የቆማችሁ በዚሁ አጋጣሚ ልባርካችሁ ፈልጋለሁ። ቅድም የተከፈተው መዝሙር በጣም በጣም በቃ ትልቁ መልእክት እሱ ነው። ምንም እኛ ሌላ አጀንዳ የለንም። ሰዎች ክርስቶስ ኢየሱስ እንዲያውቁ አምነውም ህይወት ይሆንላቸው ዘንድ አይደለም፣ እሱ አምናችሁ ህይወት ይሆንላችሁ ዘንድ ለዚህ ተጻፈ ነው አይደለ? ዮሐንስ መልእክቱ ያ ምናምን ምዕራፍ ጻፈና አምናችሁ በስሙ ህይወት ይሆንላችሁ ዘንድ ይሁን። ህይወት የሚሆነው በሱ ስታምኑ ነው እያለ ነው። በሱ አምናችሁ ደግሞ ህይወትላችሁ ዘንድ ይሄንን ምን አድርግ ጻፍኩላችኋል። ስለዚህ የእግዚአብሔርም ቃል አላማ በስሙ አምኖ ህይወትን ማግኘት ነው፣ የዘላለምን ህይወት ማግኘት ነው። ሌላ ሁሉ ከንቱ ነው። ግን ኢየሱስን የመሰለ ህይወት የሆነ የሚያድን ከጨለማ የሚያስመልጥ ነገር የለም። ስለዚህ ኢየሱስን ማስተዋወቅ የበለጠ የእሱን ቃል መግለጥ ነው አላማችን። እኛም በምንናገረው ቃል የምንነካ ነን እንጂ እኛ ራሳችን ለእኛ መልእክት የሌለው ቃል የለንም። ለእኛም መልእክት ያለው ቃል ነው ለሰዎች የምንሰጠው እና ይህን ለማለት ነው። እርምዬ ተባረክልኝ። በዚሁ አጋጣሚ ሰላም ብያለሁ ሁሉንም። ያ ጌታ እግዚአብሔር አምላክ የተባረከ ይሁን። ተባረክናት። ይህ ቀጥታ ማስታወቂያ ከተናገርኩ በኋላ ትናንትና ያነበብኩትን አንድ ክፍል አንብቤ ደግ ዛሬውን አንብበን ዛሬም ደግመን አንብበን የእግዚአብሔርን ቃል አጭር ጸሎት ጸልየን ነው የምንቀጥለው። ተባረኩ ወገኖች። ይህን ዝማሬ ምናልባት ስሙን የማታውቁ
መጋቢ ታምራት ኃይሌ ወይ ታምራት ኃይሌ የሚባለው ዘማሪም መጋቢም የሆነ ከቀደሙት የቤተክርስቲያን አባቶች አንዱ የሆነው በጣም እጅግ በአገልግሎቱ እጅግ የተባረክንበት የምንባረክበትም ሰው ነው። የእሱ ዝማሬ ነው እና ኢየሱስ ክርስቶስ የሌለው ሕይወት፣ ኢየሱስ ክርስቶስ የሌለው ሃይማኖት፣ ኢየሱስ ክርስቶስ የሌለ የትኛውም ነገር ከንቱ ነው፣ የሞተ ነው ብሎ የሚለው ልክ ነው። እግዚአብሔር አምላክ የተባረከ ይሁን። ሌላው ማስታወቂያ የምነግራችሁ አዳዲስ ሰዎች ካላችሁ ለማለት ፈልገን ነው። ምናልባት የኔንም ወይ ደግሞ የናቲንም ፔጅ ለመከታተል የምትፈልጉ ምናልባት ፍሬንድ ሪኩዌስት ናቲዬ ጋ ካለ መጠየቅ ትችላላችሁ። ከሌለ ግን ፎሎወር የሚለውን ንኩ፣ በእኔም ጋር በሱም ጋር። እንደዚሁም ደግሞ የዩቲዩብ አካውንት አለ፣ እኔ ኤቫንጀሊስት ኤርሚያስ የሚል ያው አስቀምጫዋለሁ። ትናንትናም አንዳንዶች ሄዳችሁ አይታችሁታል፣ ሰብስክራይብ አድርጋችኋል፣ ኮሜንት ጽፋችሁልናል፣ አስተያየት ጽፋችሁልናል። ጌታ እግዚአብሔር አምላክ የተባረከ ይሁን። ናቲዬ በጣም መልካም መልካም የእግዚአብሔር ነገር ያለበት የእግዚአብሔር ጸጋ ያለበት ወንድም ነው። እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። ዛሬም እንቀጥላለን። ሌላው በጥብቅ በአሁንም ዛሬ የምነግራችሁ በጥብቅ አሁን እንኳን ራሱ ኮሜንቶች የሚጻፉ አይነበርና ምናልባት ቀኑን በሰላም የዋላችሁ እህቶች እና ወንድሞች በየትኛውም ሃይማኖት ውስጥ ያላችሁ እንዲሁም ሌሊቱ ደግሞ በሰላም በእግዚአብሔር ምሕረት የነጋላችሁ እህቶች እና ወንድሞች ከሌላ ሃይማኖት ውስጥ ያላችሁ የምትሳደቡ ሰዎች እንዴት ገና ካልጋችሁ ላይ ተነስታችሁ ጸያፍና በጣም ነውረኛ የሆነ ቃላት እንደምትጠቀሙ ምናልባት እኛን እዚህ ለማበሳጨት መስሏችሁ ከሆነ እኛ በእንዲህ አይነት አይደለም። በሌላም ነገር ብትመጡ የወንጌልን አገልግሎት ማቆማችን ማን ነው ማገልገላችንን አናቆም። ነገር ግን እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። ለእናንተ የምንተውላችሁ ነው። እኔ ማስወጣት ብችል አስወጣለሁኝ፣ ነገር ግን አላስወጣም። እየተሳደባችሁም ቢሆኑ የእግዚአብሔርን ቃል እንድትሰሙ አውቀን የተውናችሁ እና ቅዱሳን ለሚሳደቡ ሰዎች ዛሬ የምላችሁ ምንም አይነት ምላሽ በጣም ሆን ብሎ ሰይጣን አውቆ ነው ሆን ብሎ ታርጌት አድርጎ በጣም ጸያያፍ የሆነ ቃላት የሚናገሩት ስፔሻሊ እህቶች የተባሉ ስማቸው የተጻፈ አያለሁኝ እና ወይ በወንዶች በእህቶች ስም ሆነውም ተጠርተው ሊሆን ይችላል። ብቻ ጸያፍ ጸያፍ የሆኑ ቃላቶችን ይጠቀማሉ። እኛ ከዛ ውስጥ አያወጣንም። እነኚህ ቃላቶች በፍጹም አያወጡንም። መልስ እንዳሰጧቸው ቅዱሳን እግዚአብሔር አምላክ ይባርካችሁ። ተባረኩ እና ቀጥታ ትናንትና ያነበብነውን ክፍል አንደኛ ጢሞቴዎስ ማን ሁለተኛ ጢሞቴዎስ መልእክት ላይ ያለውን ቃል የእግዚአብሔርን ቃል አንብቤ ዛሬም እንደ ትናንትናው እግዚአብሔር አምላክ ይረዳናል። ትናንት የረዳን ጌታ ዛሬም በሱ ጸጋ በሱ ጉልበት ይረዳናል እና የተሰጠንን የእግዚአብሔርን ዘመን እንጠቀምበታለን የእግዚአብሔርን ቃል ለማገልገል። ሁለተኛ ጢሞቴዎስ መልእክት ምዕራፍ 3 ከቁጥር 13 ጀምሮ ያለውን አነባለሁ። እስከ 17 ድረስ ያለውን በጌታ በኢየሱስ ክርስቶስም አነባዋለሁ። እንደዚህ ይላል፣ ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጽሐፍት አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍት ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ደግሞ ምክር ደግሞ ይጠቅማል ይላል። የአምላካችን እግዚአብሔር ስም ለዘላለም ይባረክ። እዚህ ክፍል ላይ ብዙ ትንተና አልሰጥም፣ ምክንያቱም ወይ ከመስጠትም ካለብን በየመካከል ላይ ልንናገር እንችላለን። ጳውሎስ ለጢሞቴዎስ የመከረው አንደኛ ከማን እንደተማርከው ታውቃለህ፣ የተማርከውን ደግሞ የተማርክባቸውን ቅዱሳን መጽሐፍትን ታውቃለህ። ስለዚህ ክፎችና አሳቶች ክፎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ጸንተህ ኑር እያለ ጸንቶ ስለመኖር ጸንቶ የሚኖረውበትን እውቀት እና እንደገና ደግሞ ከማን እንደተማረ ያንን እውቀት እነኝን ሶስት ነገሮችና አራት ነገሮች በጭብጥ በትክክል እያስረዳው ነው ጳውሎስ ለጢሞቴዎስ። ለእኛም በዚህ ዘመን ላለን የሚጠቅም ምክር ነው እና ጌታን እጅግ አድርገን እናመሰግናለን። አጭር ጸሎት ጸልየን ቀጥታ ለወንድሜ ለናቲ ይሰጠዋለሁ። እግዚአብሔር አምላካችን እና አባታችን በጌታ በኢየሱስ ክርስቶስ ስም ለዘላለም ስምህ ይባረክ። ቸርነትና ምሕረት ስለበዛልን ዛሬም በሕይወት አለን፣ እዚህም ደርሰናል። ትናንትና ላይ ቆመን እግዚአብሔር ለዛሬ መድረሳችን ዋስትና ያደረግነው ምንም ነገር አልነበረም። ዋስትናችን አንተ ነህ፣ የምንመካብህ አንተ ነህ። ባሪያህ ዳዊት እንዳለው አቤቱ ጌታ ሆይ ነፍሴ ሁልጊዜ በአንተ እጅ ውስጥ ትኖራለች እንዳለ የእኛም እግዚአብሔር የዘላለም አምላክ የህይወታችን ሁሉ ምንጭ የሆንከው የህይወታችን ሁሉ መገኛ የሆንከው እኛነታችን በአንተ እጅ ላይ ስላለ ክብር ሁሉ ለአንተ ይሆን። አቤቱ በኢየሱስ ክርስቶስም ተኝተን የተነሳ ነው ሌሊታችን ያነጋልን፣ ወጥተን የገባኑ ቀናችን የባረክልን፣ ከክፉ ሁሉ የጠበቀን አንተ ነህ። መንገዳችንና ትንፋሻችንን በእጅ የያዝክ የሰራዊት ጌታ ቅዱስ እግዚአብሔር በልጅ በኢየሱስ ክርስቶስ ሕያው ስም እጅግ አድርገን እናመሰግናለን። ቀሪ ጊዜያችን ሁሉ በስም የተባረክ ይሁን። ለሚሰሙ ሁሉ ጸጋን የምትሰጥ ጌታ እግዚአብሔር የዘላለም አምላክ አቤቱ መናገር የሚገባን የቃልን እውነት እንድንናገር እግዚአብሔር በኢየሱስ ስም ለእኔም ለወንድሜ ለናቲ ጸጋ እንድታበዛልን
በኢየሱስም እንለምናለን። የሚሰሙም ሰዎች ሁሉ አቤት ለሚሰሙ ሁሉ ጸጋን የምትሰጥ አንተ ነህና ጸጋ እንድታበዛላቸው ይድኑ ዘንድ እውነቱን ወደ ማወቅ እንዲደርሱ እግዚአብሔር የዘላለም አምላክ የምትወድና የምትፈቅድ ቃልህን ከመናገር ያለፈ ሌላ ነገር ልንሰራ አንችልም። እኛ እግዚአብሔር ሆይ ለማዳን የምትበረታውን አንተን እንጠራሃለን። ሰዎች ሁሉ ወደ ንስሐ እንዲመለሱ ስለ ኃጢአት ዓለምን የምትወቅሰው የእግዚአብሔር መንፈስ አቤቱ እግዚአብሔር በህሊናቸው ላይ ትክክለኛ የሆነ ከአንተ ዘንድ የሆነ ወቀሳ ወደ ህይወት የሚያደርስ ወቀሳ ወደ ህይወት የሚያደርስ ንስሐን እንድሰጣቸው በኢየሱስ ክርስቶስ እንለምናለን። የዚህ ሁሉ የመልካም ነገር ሁሉ ተቃዋሚ የሆነ የጨለማው ኃይል ጉልበት በቀባው በልጅ በኢየሱስ ክርስቶስ ኃይለኛ በሆነው ስም እግዚአብሔር የዲያብሎስ ስራ ሁሉ የፈራረሰ ይሁን። ክብር ሁሉ ለአንተ ይሁን። በነገር ሁሉ ከፍ በል። በኢየሱስ ክርስቶስ ያው ስም ጸለይን። አሜን። ተባረኩ ወገኖች። እግዚአብሔር አምላክ ይባርካችሁ። ናትዬ ይቀጥላል። በእነኚህ በአምስቱ ሶላዎች ላይ አንደኛ የነኚህ የተሐድሶ የሪፎርሜሽን መፈክሮች ተብለው የተባሉት መፈክሩ ዝም ብሎ ከሜዳ ላይ የተገኘ ነው ወይስ መጽሐፍ ቅዱሳዊ መረጃ ያለው ነው ብሎ የሚለውን ትናንትናም የተወሰነ በሃይላይት ደረጃ አይተናል። እዚህ ላይ ዛሬም ከናትዬ ጋር እንቀጥላለን። ምናልባት ግን ትናንትና ያልነካቸው ተናግሮት ያልነካቸው የምትላቸው ክፍሎች ካሉ እነሱ ንካቸውና ተመልሰን እነኚህ የአምስቱ የሶላዎቹን ምንጫቸው መጽሐፍ ቅዱሳዊ ነው ወይ ብሎ የሚለውን ነገር ማየት እንችላለንና ተባረክ ናቲ፣ በቃ ለአንተ እሰጣለሁ እድሉ። ተባረኩ። ሼር አድርጉት ግን ወገኖች፣ እሺ ቅዱሳን ሼር አድርጉት። በብዙ እየጠቀመ ያለ ነገር ስላለ ዩቲዩብም ላይ ብዙ ኮሜንቶችን አንብቤ ያለውኝ ብዙ ሰው ነው ያየውም እያየውም ደግሞ ያለው ደግሞ በጣም እጅግ ጠቃሚ ነገር ነው። ይህንን የምናደርገው ሰዎች እውነትን እንዲያውቁ ነው። በቃ የስብከታችን ጅማሬም ፍጻሜም ሰዎች እውነትን እንዲያውቁ ነው። ያ እውነት የጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ እሱን እንዲያውቁ ነው። እና የወንጌል እውነት በዚህ ነው የምንሰብከው። ተባረኩ። እግዚአብሔር አምላክ ይባርካችሁ። ቀጥልናት። ይሄ ኤርሚ፣ ዛሬ እንግዲህ እኔ ብቻዬን አልናገርም፣ ከአንተ ጋር ነው የምንነጋገረው። ምክንያቱም ትናንት ተጣደፌ ስለነበረ በጣም ሀሳቤን ብቻ ተናግሬ ነው የወጣሁት። ዛሬ ግን እንደሱ አላረግም፣ እየተነጋገርን ነው የምንሄደው። ጊዜ ባትሪም ችግር የለብኝም ዛሬ ጥሩ ነው። ስለዚህ እግዚአብሔር የተባረከን ጊዜ ይሰጠናል። ስለዚህ እነዚህ አምስቱን ሶላዎች በደንብ አድርገን ዘርዝረን እንመለከታለን። ትናንት ያልነካቸውን አንዳንድ ሀሳቦች እያነሳው መደጋገም አልፈልግም፣ ግን ትናንት ያነሷቸውን ሀሳቦች እያነሳው እንዴት እሳቸው ባልተገባ መንገድ እንደተናገሩ ወይንም የሪፎርሜሽንን ወይ የተሐድሶን እነዚህ መፈክሮችን አምስቱን መፈክሮች ባልተገባ መንገድ ባልተነገሩበት ስፒሪት መንፈስ እንደተናገሩት አጣመውና አዙረው እንደተናገሩት ነው ማብራራት የምፈልገው። እሱን ነው ማብራራው ማለት ነው በቀሪዎቹ ሰዓቶች። ስለዚህ መጀመሪያው ትናንትና ኦልሬዲ ጀምሬዋለሁ፣ ሶላ ስክሪፕቱራ የሚለው ነው። እሱ ላይ ነው አሁን አጽንኦት የምሰጠው። ቅድም እንዳልከው መጽሐፍ ቅዱሳዊ ነው ወይ ይሄ መፈክር መጽሐፍ ቅዱሳዊ ነው ወይ የሚለውን እንነጋገራለን። በመጀመሪያ ደረጃ ሶላ ስክሪፕቱራ ማለት የእግዚአብሔር ቃል ብቻ ነው ማለት ነው። ለእምነታችን መሰረት፣ ለምግባራችን፣ ለአክሽን ኤንድ ፌዝ፣ ለእምነትና ለተግባር መሰረት ሊሆን የሚገባው የእግዚአብሔር ቃል ነው የሚል ነው ዋና ሀሳቡ። እሱ ለእምነትና ለእንቅስቃሴያችን ለተግባራችን መሰረት የሚሆነው የእግዚአብሔር ቃል ነው የሚለው እና ይህንን ሀሳብ ሲናገሩ ይህንን ነገር ወስደው እሳቸው ያስቀመጡበት መንገድ ምንድን ነው? ትናንት ተናግሬያለሁ። ፕሮቴስታንቶች ለገዛ ፈቃዳቸው መጽሐፍ ቅዱስ ሲተርጎም ሲሉ ነው ይህንን ሶላ ስክሪፕቱራን ያመጡት ብለው ነው ያስቀመጡ። ሶላ ስክሪፕቱራ ግን እንደሱ አይደለም። የእግዚአብሔር ቃል ብቻ ነው የእምነታችንና የእምናችን መሰረት፣ የምግባራችን መሰረት ለማለት ነው። እንትና ሉተር ይህንን ይዞ የተነሳው ይህንን ይዞ የተነሳበት ምክንያት ምንድን ነው ከተባለ ትራዲሽን ከእግዚአብሔር ቃል በልጦ ከእግዚአብሔር ቃል ውጭ የሆነ ትምህርትን ሲያስተምር ስለነበረ ትራዲሽንን ምን ለማድረግ ነው ለመቃወም ሲል ነው ይሄንን ሀሳብ ያነሳ ሶላ ስክሪፕቱራ የሚለው ያነሳው። የእግዚአብሔር ቃል ብቻ ከላይ የእግዚአብሔር ቃል ብቻ ትኩረት ይሰጠው የሚለውን ሀሳብ ያነሳው ምንን ለመቃወም ነው? ከእግዚአብሔር ቃል ውጭ የሆኑ ልማዶች በቤተክርስቲያን እየጎለበቱ ስለመጡ ትናንት ተናግሬያለሁ። በተለይ ካርድን መሸጥ፣ ኃጢአት የንስሐ ካርድን መሸጥ፣ ሌሎች ትምህርቶች ስለመጡ እነሱን ለመቃወም ነው ሉተር ሲነሳ። ኖ ሉተር በነገራችን ላይ ልቡ ተነክቶ መጽሐፍ ቅዱስ ብቻ እንዲል ያደረገው በእምነት መዳን የሚቻለው በእምነት ብቻ ነው የሚለውን የገላትያ ምዕራፍ
ሁለት ሁለት ሶስት ስድስት ሁለት አስራ ስድስት እኛ ራሱ ክርስቶስ ኢየሱስ ምን ብለን እንድን ዘንድ በክርስቶስ ኢየሱስ ምን ብለናል አምነናል። ስጋ ለአንብበው ግን ለአንብበው ናት ኢየሱስ ክፍል ለአንብበል ቆይ ለአንብበል ትናንትና ብሱ ጊዜ ስላለን እንዲህ ነው ብሎ የሚለው አሁን ናት እየነገረን ያለን ያ ክፍል ገላትያ መልእክት ምዕራፍ ሁለት ቁጥር 15 ጀምሮ ያለውን እስከ 16 ማለት ነው። እሱ ነው የማነበው። እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን፣ ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። በቃ ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ ማለት ነው። ሕግን ፈጽሞ የእግዚአብሔርን ሕግ ፈጽሞ መጽደቅ ስለማይችል። ምክንያቱም የእግዚአብሔር ሕግ ችግሩ ምን መሰለ? የእግዚአብሔር ሕግ 9:10 የለውም፣ 8:10 የለውም። ወይ 10:10 ነ ካልሆነ 0:10 ነ። ማንም ደግሞ የእግዚአብሔርን ሕግ ፍጹም አድርጎ የጠበቀ የለም ከአንዱ በአካል በስጋ ከተገለጠው ከልጁ ከኢየሱስ ክርስቶስ በስተቀር። ስለዚህ ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ አምነናል የሚለውም በእምነት እንጸድቅ ዘንድ እኛ በክርስቶስ ኢየሱስ አምነናል ብሎ ያስተማረው ትምህርት ይህንን ሲያነብ ነው የተነካው። የገላትያ ምዕራፍ 2 ቁጥር 15 እና 16 ሀሳብ ነው ጳውሎ እንትናን ሉተርን ተርን ያደረገው። በቃ አመለካከቱ ነው የቀየረው እሱ ነው። ከዛ ሰዓት በኋላ ነው ምን የሚሉት ነገር የተነሳው፣ በእምነት ነው መዳን፣ ይሄ ደግሞ መጽሐፍ ቅዱሳዊ ነው ብሎ የእግዚአብሔር ቃል ብቻ ትኩረት መስጠት አለብን። በስራ መጽደቅ የሚለው ትምህርት ስጋን የለበሰ ሁሉ በሕግ ስራ አይጸድቅም ተብሎ መጽሐፍ ቅዱስ ከተነገረው ጋር ይጋጫል። አንድ ነገር በማድረግ ገንዘብ በማውጣት ለካህናት ድርጎ በመስጠት በሌሎችም መንገዶች ይጸደቃል ተብሎ የተሰጠው ትምህርት ልክ አይደለም ብሎ የተነሳው በዛ። ይህንን ስንል ግን እሳቸውም ሲናገሩ ነበረ 66ቱን መጽሐፍት ማለታችን፣ እነሱ የሚሉት 66ቱን ነው ብለው ተናግረዋል። ልክ ነው። 66ግን ናቴ እዚህ ላይ ወደ መጽሐፍቶቹ ከመግባት በፊት ምናልባት ይሄ ነገር ግልጽ መሆን ያለበት ይመስለኛል። እዚህም ላይ ነው ብዙዎች የሚጫናቸው ወይ ደግሞ በእምነት የሚገኘውን ጽድቅ ገሸሽ የሚያደርጉበት በዋነኛነት የግድ ስራ መጨመር አለበት ብለው የሚሉ አብያተ ክርስቲያናት ይህን ትምህርት ነው የሚያስተምሩት። ሰው በስራ ካልሆነ በስተቀር በምንም ሊጸድቅ አይችልም ብለው በጽኑ የሚናገሩት ማለት ነው። ይሄ እያልከን ያለው የሉተር እና ወይ ደግሞ ካልቪንም ወይ ደግሞ ከዛም በፊት የነበሩ ከዛም በኋላ የተነሱ የሚባሉ ሰዎች ብቻ ሳይሆን መጽሐፍ ቅዱሳዊ የሆነ አስተምሮ ነው። አሁን እነኚህ የተጠቀሱ አባቶች መጽሐፍ ቅዱሳዊ መሰረት አድርገው እስከተነሱ ድረስ እኛም ይህንኑ ነው ይዘን የምንከተለው፣ መጽሐፍ ቅዱሳዊ የሆነውን መሰረት ማለት ነው። ምክንያቱም ሉተር የተናገረው ከመጽሐፍ ቅዱስ ከሆነ እኛም መጽሐፍ ቅዱስ ላይ ያለውን ቃል ነው መሰረት የምናደርገው እንጂ ሌላ የበጻፈልን ነገር አይደለም። ስለዚህ ጳውሎስ ይህንን በሕግ ስለሚገኝ ጽድቅ ያለ ነቀፋ መሆኑን የሚናገርበት ክፍል አለ በዚህ በፊልጵስዩስ መልእክት ምዕራፍ 3 ላይ ሐዋርያው ቅዱስ ጳውሎስ የተናገረበት ልክ የገላትያ መልእክት ምዕራፍ 2 ቁጥር 15 እስከ 16 ቅድም ያነበብነው ሰው በሕግ ስራ አለመጽደቁን ለሌሎች ብቻ ሳይሆን እየተናገረ ያለው ስለ ራሱም ጭምር ነው። በሕግ ስራ ስለማይጸድቅ እኛ ራሳችን በክርስቶስ ኢየሱስ ባለ በኩል እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ብሎ ሲል፣ ይሄ ጳውሎስ የተባለ ግን ሐዋርያ በሕግ ስለሚገኘው ጽድቅ እኮ ያለ ነቀፋ የነበረ ሰው ነው። እሱን ክፍል ላነብ ፈልጌ ነው ያስቆምኩ። ናትዬ ትቀጥላለህ። ምን ይላል? ምንድነው እዚህ በፊልጵስዩስ መልእክት ምዕራፍ 3 ከቁጥር 6 ላይ እንደዚህ ከቁጥር 5 ላይ ላምበው። በስምንተኛው ቀን የተገረዙ ከእስራኤል ወገን ከእስራኤል ትውልድ ከብንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁኝ ቤተክርስቲያንን አሳዳጅ ነበሩ። በሕግ ስለሚገኘው ጽድቅ ብትጠይቁኝ ያለ ነቀፋ ነበሩ ይላል። በሕግ ስለሚገኘው ጽድቅ ብትጠይቁኝ ይላል ጳውሎስን ብንጠይቀው ያለ ነቀፋ የነበርኩ ሰው ነኝ ብሎ ይላል። እና ይሄ ነው ወይ ታዲያ ጳውሎስን ያጸደቀው? ገላትያስ 2:3-2:15 ላይ ቅድም ናቲ ያለን ያነበብነው ክፍልስ ይሄ በሕግ በሚገኘው ጽድቅ ነው ወይ ጳውሎስ የጸደቀው? አይደለም። እዛውም ገላትያ 2:15 ላይ አይደለም ይላል። በክርስቶስ ኢየሱስ ባለው ጽድቅ የእግዚአብሔርን ጽድቅ በሱ አምነን የዘላለም ሕይወት እንድናገኝ ነው በሱ ነው የጸደቅነው ነው ብሎ የሚለው እዚህ ጋር ሲቀጥል ምን ይላል? በሕግ ስለሚገኘው ጽድቅ ብጠይቁኝ ያለ ነቀፋ ነበሩ ካለ በኋላ ቁጥር 7 ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥረዋለሁ። አዎ በእውነት ከሁሉ ይልቅ የሚበልጠውን ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ። ስለ እርሱ ሁሉን ተጎዳው ይላል።
ክርስቶስንም አገኝ ዘንድ ዋነኛው ኪ ይሄ ነው። ክርስቶስን አገኝ ዘንድ ይሄ ሐዋርያ በሕግ የሚገኘውን ጽድቅ መጠበቁ ያለ ነቀፋ ቢያደርገውም ክርስቶስ ኢየሱስን ግን ማግኘት ነበረበት። ምክንያቱም በሕግ ስለሚገኘው ጽድቅ ያለ ነቀፋ መሆኑ የዘላለም ሕይወት እንደማያሰጠው እርግጠኛ ነው ሐዋርያው። ክርስቶስን ማግኘት በጣም ኪ ወይ ደግሞ ቁልፍ የሆነ ነገር ስለሆነ ክርስቶስንም ማገኝ ዘንድ ይልና በክርስቶስም በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ ነው እንጂ ከሕግ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉዳት እቆጥረዋለሁ ይላል። ይሄ በጣም ደስ የሚለኝ ክፍል ነው። በክርስቶስም በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ የሚገኘውን ጽድቅ ነው ይላል። ስለዚህ ይሄን ጽድቅ ነው ጳውሎስ ያለ ሕግ ነው በሕግ ስለሚገኘው ጽድቅ ያለ ነቀፋ የነበረበትን ነገር እሱን ትቶ በእሱ እንደማያዋጣቸው ስለሚያውቅ ለዕብራውያኑም ወገኖቹ ተናግሯል። እንደገናም ደግሞ በሮሜ መልእክት ላይ ማለት ነው ለገላትያም ቅዱሳን ጽፎላቸዋል። በሕግ ስለሚገኘው ጽድቅ በዛ ነው የምንጸድቀው ብለው ለሚሉ ሰዎች እና እዚህም ደግሞ ሲናገር በፊልጵስዩስ ላይ እኛ በሕግ ስለሚገኘው ጽድቅ ያለ ነቀፋ የነበርኩት እንኳን እኔ በክርስቶስ ኢየሱስ እገኝ ዘንድ እሱን አገኝ ዘንድ ይሄም ማለት በክርስቶስ ኢየሱስ ያለውን የእግዚአብሔርን ጽድቅ አውቅ ዘንድ ይህ ጽድቅ ደግሞ በእምነት የሚገኝ ጽድቅ ነውና በክርስቶስ ኢየሱስ በማመን የሚገኘውን ጽድቅ አገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ ብሎ አለ። ስለዚህ ጳውሎስ እንኳን የጸደቀው በሕግ ስለሚገኘው ጽድቅ ሳይሆን በእምነት የሆነውን ጽድቅ ነው። ይሄም የአባታችንን የአብርሃምን ፍለጋ ነው የተከተለው። ቀጥልናት ይሄ አሁን ምልህ ያለ ነቀፋ ማለት ፍጹም እንዳልሆነ ደግሞ መታወቅ አለበት። ፍጹም ነበርኩ፣ ማልነቀፍ ነበርኩ ነው ማልነቀፍ ነበር፣ ማላሳማ ነበርኩኝ፣ ሕግን በመጠበቅ አላሳማ እንጂ። ጳውሎስ ችግር እንደነበረበትማ ሮሜ ምዕራፍ 6:7 ላይ ሲናገር በውስጤ በኃጢአት ትግል እንዳለበት ይናገራል። የምፈልገውን በቃ እኔ ምንኛ ለኃጢአት የተሸጥኩ ጎስቋላ ሰው ነኝ ብሎ ፍጹም እንዳልነበረ በሕግ በኩል ኃጢአት ያልነበረበት ሰው እንዳልነበረ ያስረዳል። እርግጥ ነው። ስለዚህ በግልጽ ጳውሎስ የማልነቀፍ ነበርኩ ነው እንጂ ያለው ሕግ በመፈጸም ጸድቃለሁ አይደለም። ሕግን በመፈጸም ለመጽደቅ ከሕግ አንዲቱን ማጉደል አይፈቀድም። በቃ እሱ ራሱ እኮ ስጋን የለበሰ ሁሉ በሕግ ስራ አይጸድቅም ማለት፣ ስጋን የለበሰ ማለት ሰው የሆነ ማለት ነው፣ ሰው ማለት ነው እዛ። ስለዚህ ሰው በሕግ ስራ ፈጽሞ አይጸድቅም እያለ ነው እያስተማረ ያለው። ስለዚህ ከዛ ውጭ ያለውን ትምህርት ለመቃወም ሲል ሶላ ስክሪፕቱራ አለ። የእግዚአብሔር ቃል ብቻ፣ እግዚአብሔር ቃል የሚለው ብቻ ይደም፣ የእምነታችንና የምግባራችን መሰረቱ የእግዚአብሔር ቃል ነው የሚል መፈክር አነሳ ማለት ነው። በዛ ምክንያት ከካቶሊክ ቸርች ጋር ተጋጨ፣ ከተለመደው በምግባር ይዳናል ከሚለው ትምህርት ጋር። ግን ትናንትና ተናግሬያለሁ፣ ምግባር አያስፈልግም ማለት አይደለም። ሰው በእምነት ይጸድቃል ማለት ምግባር አያስፈልገውም ማለት አይደለም። ምግባሩ ግን ከእምነት የሚነሳ ምግባር፣ ከእምነት የሚነሳ መታዘዝ አይደለ? ለአሕዛብ ሁሉ እንዲደርስ ከእምነት። ለዚህ ነው ወንጌል የምንሰብከው ነው አይደል የሚለው ጳውሎስ። ለዛ ነው ከእምነት የሚነሳ መታዘዝ እንዲመጣ። ስለዚህ እግዚአብሔር ቃል በእምነት ላይ ተመስርቶ ያመንነው እምነት ነው ወደ ተግባር ህይወታችንን የሚመራው። ተግባሩ አድኖናል? አላዳነንም። በተግባር የሚድን ሰው ካለ ኢየሱስ ለምን በመስቀል ይሞታል? ስለዚህ አይሰራም ብዬ ትናንትና በእርግጥ አስረግጬ አስቀምጫለሁ። ስለዚህ መጽሐፍ ቅዱሳዊ ነው። የእግዚአብሔር ቃል ብቻ የእምነታችን መሰረት ነው የሚለው መጽሐፍ ቅዱሳዊ ትምህርት ነው ማለት። የእግዚአብሔር ቃል ነው መሰረቱ የሚለው ምክንያቱም ቃሉን የጻፈልን የእግዚአብሔር ቃል የሰጠን ራሱ እግዚአብሔር ነው። ሐዋርያት ነው አይደል የጻፉት? እናንተ ብሉይ ኪዳን የተጻፈው በነቢያት ነው። ነቢያት ሲጽፉ ምን ብለው ነው የተናገሩት? የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ስለ እግዚአብሔር ነው የተናገሩት። አዲስ ኪዳንን ደግሞ የጻፉት ሐዋርያቶች ናቸው። እነሱን በተመለከተ ጌታ ምን አለ? እናንተን የሚቀበል እኔን ይቀበላል ስላለ እነሱ የተናገሩትን የተመለከተ ነው። በነገራችን ላይ ሐዋርያት ብቻ አልጻፉም። አይ ዊትነስ የተባሉ ከነሱ ሰምተው የጻፉ እነ ሉቃስ ከነ ጴጥሮስ ሰምቶ ነው የጻፈው። ሌሎችም ሰምተው የጻፉ ከነዚህ ከአይ ዊትነሶች ሰምተው የጻፉ አሉ። ማንም የጻፈው ማንም ግን በሐዋርያት አማካኝነት ነው ምስክርነቱ የተሰጠው ስለ ኢየሱስ። የትኛውም ታሪክ የተዘገበው በሐዋርያት አማካኝነት ነው። ስለዚህ ይሄ የሐዋርያትና የነቢያት መሰረት የሆነውን የእግዚአብሔርን ቃል ብቻ ነው የምንይዘው ብሎ መነሳቱ የእግዚአብሔርን ቃል መሰረት ስላደረገ ትናንት ተናግሬያለሁ። ቤተክርስቲያን አባቶች ራሱ ይህንን መጽሐፍ ቅዱስን ነው እንደ እምነታቸው መሰረት እያደርጉት የነበረው። ስለዚህ የእነሱን ንግግር ከእግዚአብሔር ቃል ጋር እኩል ማድረግ ማለት እነሱ ያላሰቡትን ማሰብ ማለት ፈጽሞ እነሱ እንደዚህ አይነት አላማ አልነበራቸው።
እነሱ ራሱ የእምነታችን መሰረት ይሄ ነው ብለው የእግዚአብሔርን ቃል አንስተው እያለ እኛ ኖ ኖ ኖ ኖ ኖ ብለን እንደውም የእምነት መሰረት መሆን ያለበት ብለን እኛ ማለት ነው የእናንተን ንግግር ነው ብንላቸው፣ ኧረ እኛ የእኛን ንግግር የእምነታችን መሰረት አላደረግንም፣ የጌታን ቃል ነው መሰረት ያደረግነው፣ የተረጎምነውም ጌታን ቃል ነው ነው የሚሉን። ስለዚህ እሱን እንድናስብ ነው። ግን ከዚህ ጋር እያየው ይህንን ሲናገሩ 66ቱ መጽሐፍ ብቻ ነው ትኩረት እያደረጉ የሚናገሩት ብለው ተናግረዋል። እውነት ነው፣ 66ቱ መጽሐፍ ነው። እንግዲህ ይህንን ያሉበት ምክንያት ለምን 81ን አይቀበሉም ለማለት ነው። 80ን አይቀበሉም፣ 66ቱን ብቻ ነው የሚቀበሉት። ከ66ቱ ተነስተው ነው ሶላ ስክሪፕቱራ ያሉት፣ የእግዚአብሔር ቃል ብቻ ያሉት 66ቱን ብቻ ይዘው ነው። ስለዚህ እውነተኛ እቺ ራሷ ስህተት ናት ብለው ነው ያስቀመጡት። እውነት ግን ስህተት ነው ወይ የሚለውን ጥቂት እናገራለሁ። ጥቂት ማሳየት አለብን። ይህን 66ቱን መጽሐፍ ተቀበል ናቸው የሚለውን በደንብ ማብራራት እፈልጋለሁ። ለምን 80ውን አልተቀበልንም? ለምን 66ቶቹ መጽሐፎች ብቻ እንደ እግዚአብሔር ቃል ማለት የብሉይ ኪዳን 39 እና የአዲስ ኪዳን 27 መጽሐፎች አይደለም? ለምን እነሱ እንደተቀበል ማብራሪያ ሰጣል። በመጀመሪያ ደረጃ እነዚህ ነገሮች እነዚህ መጽሐፎች ያልተቀበልንበት ምክንያት ምንድን ነው? አይሁዶች እነዚህ መጽሐፎች እንደ እግዚአብሔር ቃል አድርገው ስለማይቀበሏቸው። ትናንትና ተናግሬያለሁ። ከባለቤቱ ያወቀ ቡዳ ነው ተብሎ እንደሚባለው በኢትዮጵያ መሰረት ብሉይ ኪዳን የተጻፈው ለአይሁድ ነው። መጀመሪያ እኛን አይመለከትም፣ ለእኛ አልተጻፈም ማለት አይደለም። ለእኛ ተጽፏል፣ ግን መጀመሪያ የተጻፈው ለአይሁድ ነው። ነቢያት የጻፉት ለአይሁድ ነው። መልእክቶቻቸው ሁሉ ለአይሁድ። ለምሳሌ የአምስቱ የሙሴ መጽሐፍ የተጻፈው ለማን ነው? በምድረ በዳ ለነበረ እስራኤል ሕዝብ ነው የተጻፈው። ሌሎቹ መጽሐፍቶች የተጻፉት ለአይሁድ ነው፣ ለእኛ አይደለም። በቀዳሚነት እኛ ታሃታይ ወይም ተከታይ ኦዲየንስ ነን። ለእኛ መልእክት ቢኖረውም ለእነሱ ነው የመጀመሪያው መልእክት። እኛ ዘመን ተሻጋሪ ሰዎች ነው። የዛ መጽሐፍ መልእክቱ ለእኛ አይደለም ማለት ሳይሆን መጀመሪያ የተጻፈው ግን ለእነሱ። እነሱ መጽሐፍ ቅዱስ ብለው ቀኖና ውስጥ የከተቷቸው መጽሐፍቶች አሉ። ከነዛ ቀኖና ውስጥ እነዚህ መጽሐፎች አልከተቷቸውም። እንደውም የሚገርም ወደ 25 ምናምን ነው የሚያደርሱት መጽሐፍቶች። የብሉይ ኪዳን መጽሐፍት ብለው 25 ነው የሚያደርጓቸው። ለምን ከተባለ አምስቱን የሙሴ መጽሐፍ እንደ አንድ መጽሐፍ አድርገው ስለሚመለከቱ፣ ሌሎችም መጽሐፍቶችን በአንድ በአንድ አሁን ለምሳሌ ሰቆቃወ ኤርምያስና ኤርምያስን መጽሐፍ እንደ አንድ ጸሐፊ አድርገው ስለሚመለከቱ 39ዎቹን እንትን ያደርጓቸዋል። ያም ሆኖ ይህ ግን እነዚህን መጽሐፍቶች እነዚህ በ80ዱ በነገራችን ላይ 80ዱ ውስጥ ያሉ የተጠቃለሉቱ በብሉይ ኪዳን ያሉ መጽሐፍቶች ናቸው። ባይ ዘ ወይ በብሉይ ኪዳን እና በአዲስ ኪዳን መካከል የተጻፉ በጸጥታው ዘመን ተጽፈዋል የሚባሉ ከ400 BC በኋላ እስከ ኢየሱስ ክርስቶስ እስከተገለጠበት ብዙዎችን የሚስማሙት 6 BC ላይ ነው ኢየሱስ የመጣው። 4 BC ነው 6 BC ክርክር አለ። በእነዚህ መሀል ነው ያለው ይሄ መጽሐፍ ማለት ነው። እነዚህ መጽሐፍቶች ያሉት የተጻፉት በዚህ መሀል ነው። አዲስ ኪዳን ሳይጀምር እና ብሉይ ኪዳን ደግሞ እንትን ሳይል ማለት ብሉይ ኪዳን ከተጨረሰ በኋላ እና በአዲስ ኪዳን ጅማሬ መካከል እነዚህ መጽሐፍቶች አይሁድ እግዚአብሔር ቃል አድርገው አይመለከቷቸውም። ላለመመልከታቸው ማስረጃው ምንድን ነው? አሁን የትኛውንም ሄደ የአይሁድ ስኮላር ብትጠይቀው እነዚህ መጽሐፎች እንደ እግዚአብሔር ቃል ይታያሉ ወይ ብለህ ብትጠይቀው አንድ ጁሽ ኖ እንደ እግዚአብሔር ቃል አናያቸው፣ ግን እንደ ታሪክ መጽሐፍ ይመለከቷቸው፣ እንደ ታሪክ መጽሐፍ አድርገው ይመለከቷቸው። ሌላ ግን ማስረጃ ካስፈለገ ዮሴፍ ለዋሪቆን ነው የሚባለው፣ ጆሴፈስ የሚባለው የታሪክ አማርኛ ስሙ ዮሴፍ ወልደ ኮሪዮን እሱ ምንድን ነው? ጆሲፈስ የሚባለው የታወቀ የአይሁድ ታሪክ ጸሐፊ ነው። እንግዲህ ከመጽሐፍ ቅዱስ ሌላ ምንጭ ስንፈልግ ለመጽሐፍ ቅዱስ ምንጭ ምንድን ነው? ለታሪክ ምንጭ ስንፈልግ የምንጠቀመው የጆሲፈስን። አይሁድን በተመለከተ ዝርዝር ታሪክ የጻፈው እሱ ነው። እና እሱ ይሄ አይሁዳዊ እነዚህ መጽሐፎች እንደ እግዚአብሔር ቃል አድርጎ አይቀበላቸው ናቸው ብሎ አላስቀመጣቸውም። እነዚህን በጸጥታው ዘመን የተጻፉትን መጽሐፍቶች አላስቀመጠ። ብቻ አይደለም ፋይሎ የተባለው በአሌክሳንድሪያ የነበረው የብሉይ ኪዳንን መጽሐፍ ይጽፍ የነበረው የአይሁድ ሊቅ የነበረው ሰው እነዚህ ናቸው በጣም የሚታወቁ ቢግ ፊገርስ። እሱም ቢሆን እነዚህ መጽሐፎች እንደ እግዚአብሔር ቃል አድርጎ አይቀበላቸው። በአጠቃላይ አይሁድ
እኛ የምንከተለው ፕሮቴስታንቶች የምንከተለው የአይሁድን ቀኖና ነው። የአይሁድን ቀኖና ነው የምንከተለው። አይሁዶች እነዚህ መጽሐፍቶች እንደ እግዚአብሔር ቃል አድርገው አልተቀበሉም። መልእክቱን ሲቀበሉ ከእግዚአብሔር ቀጥታ ተሰሙ ብለው ያስቀመጧቸው መጽሐፎች አሉ። ኢቭን እንኳን በአይሁድ መካከል ቢገርምህ እኮ ፈሪሳውያንና ሰዱቃውያን መካከል ራሱ ልዩነት አለ። ታውቃለህ፣ በምር አሁን ለምሳሌ ሰዱቃውያን አምስቱን የሙሴን መጽሐፍ ብቻ ነው የሚቀበሉት። ፈሪሳውያን ደግሞ አምስቱን የሙሴ መጽሐፍን መዝሙራትን እና መዝሙርንና እንትንን ይቀበል ነቢያትን የነቢያትን መጽሐፍት ይቀበላሉ። ኢቨን እንደሱ ቢቀበሉም ፈሪሳውያን የሙሴን መጽሐፍ ትልቅ ቦታ ነው የሚሰጧቸው። ከመጽሐፍት ሁሉ ትልቅ አድርገው ነው የሚያዩቸው። እንደ እግዚአብሔር ቃል ሁሉንም ቢያዩትም ለሙሴ መጽሐፍ ትልቁን ቦታ ይሰጣሉ። ይሄ ማለት ምንድን ነው? አይሁዶች እንደ እግዚአብሔር ቃል አድርገው የተቀበሏቸው መጽሐፍቶች ኦልሬዲ እነሱ አውጥተዋቸዋል፣ እነዚህ ናቸው ብለው ገልጠዋቸዋል። ከነሱ በላይ ደግሞ ስለ እነሱ መናገር ተገቢ አይደለም። ብሉይ ኪዳን ለእነሱ ከተጻፈ መጀመሪያ ማዳመጥ ያለብን እነሱን ነው፣ የእግዚአብሔር ቃል ብለው። አዲስ ኪዳንን ለምሳሌ ቀኖና የሰሩት የቤተክርስቲያን አባቶች ናቸው። የብሉይ ኪዳን ቀኖና ግን የሰሩት አይሁድ ምሁራንና ሊቆች ናቸው። የአይሁድ መምህራንና ሊቆች ናቸው። እነሱ የእግዚአብሔር ቃል ብለው ያስገቡትን እነሱን ነው የምንከተለው ማለት ነው። ይሄ የመጀመሪያው ነገር። በዚህ ምክንያት የአይሁድ ቀኖና አይሁዶች ይህንን ቀኖና ካልተከተሉት እኛ ማንን? ለእኛ ሳይጻፍ ኖኖ ነው እነዚህ መጽሐፍቶች የጸጥታውን ዘመን መጽሐፍቶች መጠቃለል አለባቸው ብለን በግድ የምንለው ይሄ መጀመሪያ ነገር ነው። ሁለተኛ ማንቀበልበት ምክንያት እነዚህ መጽሐፍቶች በእኛ ቀኖና ውስጥ ያልተጠቃለሉበት ምክንያት ኢየሱስም ይሁን ሐዋርያት ከእነዚህ መጽሐፍት አንድም ጊዜ ስላልጠቀሱ ለምሳሌ ኢየሱስ ክርስቶስ ወደ 36 ጊዜ ከብሉይ ኪዳን መጽሐፍ ጠቅሷል። 36 ጊዜ ያክል ከብሉይ ኪዳን መጽሐፍ ጠቅሷል። በ36 ጊዜ ከብሉይ ኪዳን ሲጠቅስ አንድም ጊዜ ከነዚህ መጽሐፍቶች አልጠቀሰም። እነዚህ አዋልድ ከሚባሉት በጸጥታው ዘመን ተጽፈዋል ከሚባሉት ከአንዱም አልጠቀሰም። ሐዋርያት ደግሞ የጻፉት ሲጨምር ወደ 855 ጊዜ ተጠቅሷል። ከብሉይ ኪዳን ወደ አዲስ ኪዳን 855 ጊዜ ብሉይ ኪዳን አዲስ ኪዳን ላይ ተጠቅሷል። ከነዚህ ውስጥ አንድ ጊዜም ቢሆን ከአዋልድ መጽሐፍ አልተጠቀሰም። ሐዋርያትም አልጠቀሱም። ኢየሱስም አልጠቀሱም። አንድ ብቻ የሚጠቅሱት ይሁዳ መልእክት ላይ ሄኖክ መጽሐፍ ተጠቅሷል ተብሎ እሱም የሚሆን የሚባለው ብዙዎቹ አፖክሪፋል ሳይሆን ሲዶግራፊያ የሚባል መጽሐፍ ነው ብለው ይላሉ። በጣም ምናልባት ንግግሬ እያከበድኩት ሊሆን ይችላል። ሰፊውን መንገድ ሊል ብዬ ነው እንግዲህ በደንብ ዘርዝረው ለምን እንዳልተቀበል ነው ዘርዝረው ብዬ ነው። እና ምንም አማራጭ የለውም እንግዲህ የሚከብዳችሁ ሰዎች ካላችሁ ሀሳቡን በኋላ አጠር አድርጌ ቁጭ አደርገዋለሁ። አጠር አድርጌ አስቀምጡ። ግን ኢቨን እዛ መጽሐፍ ላይ የሚገርም የሄኖክ ምንድን ነው የአዳም ሰባተኛ የሆነው ሄኖክ ይሁዳ ሲጽፍ እንዲህ ብሎ ነበረ ብሎ ይጽፋል እንጂ ዳይሬክት ኮት የሚያደርገው ነገር የለም። ከሄኖክ መጽሐፍ ምንም ኮት የሚያደርገው ነው ምንም ነገር ኮት አላት። አሁን ሄኖክ መጽሐፍ ላይ ሄደው ይሁዳ ላይ ይኸው ተጽፏል ብለው ሊያወጡት የሚችሉት ነገር የለም። የሄኖክ ሰባተኛ እንዲህ ብለዋል ብሎ አለ እንጂ ሄኖክ መጽሐፍ ላይ ያለም ነገር አይደለም። ይሄ አሁን ያለው በአቦ በእነዚህ አፖክሪፋል ቡክስ አዋልድ መጽሐፍ ውስጥ ያለው ሄኖክ ውስጥ ገብተው ይሁዳ ላይ የተባለውን ነገር ማግኘት አይችሉም። የለም። ስለዚህ ማለት ነው እኛ ኢየሱስ ክርስቶስ ኮት ካላደረገ፣ ሐዋርያት ከነዚህ መጽሐፍቶች ኮት ካላደረጉ እኛ ማንን? አይ አይደለም፣ እነዚህ እግዚአብሔር ቃሎች ናቸው ልንል የምንችለው። አዲስ ኪዳንም ኮት አላደረገውም እነዚህ መጽሐፍ። ስለዚህ ኮት እስካልተደረገ ድረስ የመቀበል ግዴታ የለብንም። ይሄ ብቻ እንደው ግን እሺ ይሁንና እንደው ኖሯል ተጠቅሷል፣ ይሁዳ እንኳን ጠቅሷል ቢባል ስለጠቀሰ ብቻ እግዚአብሔር ቃል ምንድን ናቸው መጽሐፍ ቅዱስ ናቸው ማለት አይደለም። ጠቀሰ እንኳን ቢባል ለምን ቢባል ለምሳሌ ጳውሎስ ለምሳሌ የተጠቀማቸው መጽሐፍቶች አሉ። ለምሳሌ ኢፒሜንዴዝ የሚባል መጽሐፍ አለ። ኢፒሜንዴዝ ከሚባል መጽሐፍ ቲቶ ምዕራፍ
አንድ ቁጥር 12 ላይ ሲናገር እንደዚህ ብሎ ይናገራል። የቀርጤስ ሰዎች ወረኞች፣ ሐሜተኞች ናቸው ምናምን ብሎ የተናገረው ነገር አለ። ይሄንን ይወሰደ ከኢፒሜንዴዝ መጽሐፍ። ኦኬ፣ ስለዚህ ከኢፒሜንዴዝ መጽሐፍ ወሰደ ማለት ኢፒሜንዴዝ እግዚአብሔር ቃል ነው ማለት ነው? አይደለም። ኮት ስለተደረገም እኮ እግዚአብሔር ቃል አይሆንም እያልኳችሁ ነው፣ እያልኩ ነው ያለው። ብዙ ነገር ኮት አይደለም። አንድ ሐሳብ ያቺ ሲንግል ነገር ስለወጣች ብቻም ማለት እንደውም ኮት አልተደረገም። እንደው ተደረገ እንኳን ቢባል ብቻ ሳይሆን ከሌላም አራተስ ከሚባል መጽሐፍ ተነስቶ ከእናንተ ባለቅኔዎች መካከል ሐዋርያት ሥራ ምዕራፍ 17 ቁጥር 28 ላይ ከእናንተ ባለቅኔዎች መካከል አንዳንዶች ሕያዋን ነን በእርሱም እንንቀሳቀሳለን ብለዋል ብሎ ተናግሯል ጳውሎስ። ይህንን የወሰደው ከአራተስ መጽሐፍ ነው፣ አራተስ መጽሐፍ። ስለዚህ አራተስ የእግዚአብሔር ቃል ነው ማለት ነው? እውነተኛ መጽሐፍ ነው ተደርጎ እንኳን ቢሆን እና ምን ልል ነው በአጭሩ፣ እነዚህ መጽሐፍቶች ያልተቀበልንበት ሁለተኛ ምክንያት ኢየሱስ እና ሐዋርያት ኮት ስላላደረጉ ነው። እነዚህ መጽሐፍት ይሄ ብቻ አይደለም። ሌላ ተጨማሪ ማነሳው ነገር፣ ሶስተኛው ነገር ምናልባት ብዙ ሰዎች የሚያነሱት የሰባው ሊቃውንት ትርጉም የሚባል አለ። በሰባው ሊቃውንት ትርጉም ተጠቃሏል። ሰባው ሊቃውንት ትርጉም ይታወቃል አይደል? ሰብቱዋጀንት የሚባለው ማለት ነው። ሰብቱዋጀንት የተባለው የሰባው ሊቃውንት ትርጉም የተባለው ትርጉም የሚገርምህ ከብሉይ ኪዳን ወደ ግሪክ ቋንቋ የተተረጎመበት ማለት ነው። የሰባው ሊቃውንት ትርጉም ብሉይ ኪዳን ወስደው ሰባ ሊቃውንት የአይሁድ ሰባ ሊቃውንት ተሰብስበው ቁጭ ብለው ምን ያደረጉበት ነው? የብሉይ ኪዳን መጽሐፍን ወደ ግሪክ የተረጎሙት። ለምንድን ነው ወደ ግሪክ የተረጎሙት? ብዙ አይሁድ በአሕዛብ ከተሞች ሁሉ ተበትነው ስለነበረ፣ በአሕዛብ ካልቸራቸውን እየረሱ ቋንቋቸውን እየረሱ ስለሄዱ፣ ምንም ተስፋ ሊያጡ ስለሆነ፣ ካልቸራቸውንና ባህላቸውን ሊያጡ ራሳቸውን ሊያጡ ስለሆነ አይሁድ ይሁዲነታቸው ሲሉ የብሉይ ኪዳንን መጽሐፍ ተረጎሙ። ሲተረጉሙ እነዚህንም መጽሐፍቶች አብረው አስገብተው ነው የተረጎሙት። ግን አብረው ሲያስገቡ የእግዚአብሔር ቃል አድርገው አይደለም፣ ለይተው ብቻቸውን ነው ያስቀምጧቸው። ከብሉይ ኪዳን መጽሐፍ ጋር ቀላቅለው አይደለም ያስቀምጧቸው፣ ለብቻቸው ነው ያስቀምጧቸው። የታሪክ መጽሐፍ ስለሆኑ ስለ ይሁዲነትም ብዙ ጠሊቅ ነገር ስለሚያስተምሩ ስለ ይሁዲነትም በጣም ጠሊቅ ነገር ስለሚያስተምሩ ዝርዝር የሆነ ብትን ነገር ስለሚያስተምሩ እነዚህ መጽሐፍቶች ይሁዲነትን፣ ባህሉን፣ ካልቸሩን ለመጠበቅ ስለሚረዱን ነው የተተረጎሙ። የእግዚአብሔርን ቃል ብቻ አይደለም የተረጎሙት፣ ይሁዲም፣ ባህልም፣ ታሪክም ነው። ስለዚህ እነዚህ አዋልድ መጽሐፍ ከታሪክ አንጻር ጠቀሜታ ስላላቸው ነው የተረጎሟቸው። ግን ከብሉይ ኪዳን መጽሐፍት ጋር አብረው አልቀላቀሏቸው፣ ለብቻው አድርገው ነው ሲተረጉሙ፣ ለብቻው አስቀምጠው ነው የተረጎሙ። ስለዚህ በሰባው ሊቃውንት ትርጉም ውስጥ መግባቱ፣ የግሪክ ትርጉም ውስጥ መግባቱ፣ እነዚህ መጽሐፎች ገብተው መገኘታቸው መጽሐፍቶቹን የእግዚአብሔር ቃል አያደርጋቸውም። እነሱም በጥንቃቄ ለይተው ነው ያስቀመጧቸው ማለት ነው። ይሄ ነው። ስለዚህ በዛ አያስኬድም። ግን ከዚህ ሁሉ በላይ ደግሞ ሌላ የሚገርም የብሉይ ኪዳን መጽሐፍ የመጨረሻው ነቢይ ማላካይ የሚባለው ሚልኪያስ ነው። እንግሊዝኛ ማላካይ ነው የሚባለው። እና ማላካይ ምንድነው ያለ ምንድነው ብሎ የጨረሰው መልእክተኛ ይነልካል አይደለም የሚለው መልእክተኛ ይነልካል። እሱ የልጆች ልብ ወደ አባቶች፣ አባቶችን ልብ ወደ ልጆች ይመልሳል ብሎ ስለሱ ትንቢት ተነግሯል። ይህ ትንቢት ተነግሮ ነው የብሉይ ኪዳን የመጨረሻው ነቢይ ማላካይ ነው የሚባለው። ምክንያት እሱ ተናግሮ ነው የብሉይ ኪዳን መጽሐፍ የሚያበቃው። ከዛ መልእክተኛ ይልካለው የተባለው ቀጠሮ የሚመጣው ማን ሲመጣ ነው? በምድረ በዳ የሚጮ ሰው ድምፅ በኤልያስ መንፈስ መጣ የተነገረለት ማለት መጥምቁ ዮሐንስ ሲመጣ አዲስ ኪዳን ሲከፈት ነው የምታየው። ስለዚህ እግዚአብሔር መልእክተኛ ልካለው ብሎ ቀጠሮ ሰጥቶ ነው ብሉይ ኪዳን መጽሐፍን ያቆመው። ከዛ በኋላ ነው እነዚህ መጽሐፍቶች ስለዚህ ያ መልእክተኛ እስኪመጣ ድረስ ያለው የገባው እንትን ነው ማለት ትክክል ማለት። ስለዚህ ያልተቀበልናቸው ምክንያት ሁለተኛ ምክንያት እንግዲህ
ኢየሱስም ሐዋርያትም ስላልጠቀሱ ነው። ከነዚህ የመጀመሪያው አይሁዶችም እንደ እግዚአብሔር ቃል እኩል አድርገው አልተቀበሏቸው። እነዚህን የእግዚአብሔር ቃል አድርገው አይቀበሏቸው፣ እንደ ታሪክ መጽሐፍ ብቻ አድርገው ነው የሚቀበሏቸው። ለዛ ነው ሁለት ምክንያቶችን ጠቀሱ። ተባረክናት። ኦኬ ቀጥል። እሺ ሶስተኛ ምክንያት ልጨርስ ነው፣ ከዛ አንተ ተጨማሪ ሶስተኛ ምክንያት ጸረ መጽሐፍ ቅዱሳዊ የሆነ ነገር አላቸው። ውስጣቸው ስታነበው እነዚህ መጽሐፍቶች ከመጽሐፍ ቅዱስ ጋር የሚጋጭ ነገር አለ። አንተ ስለዚህ በጣም ሰፊ ዝርዝር ማብራሪያ መስጠት ግን አንድ ነገር ጦቢት መጽሐፍ አሁን ምዕራፍ 6:48 ላይ አሳውን ከፍለ ሆዱን ምናምን ከፋፍለ ምናምን እንትን ትላለ ምናምን፣ በዛ ዘመን የታወቀ ጥንቆላ ነው። ያ ከጥንቆላ ጋር የተያያዘ ይሄ ብቻ አይደለም። መዳን ቅድም ያነሳ ነው፣ መዳን በስራ ነው ብለው ያስተምራሉ እነዚህ መጽሐፍት። ከአጠቃላይ የአዲስ ኪዳን ትምህርት ጋር ይጋጫሉ። በነገራችን ላይ በብሉይ ኪዳን ራሱ መዳን በስራ አይደለም በብሉይ ኪዳን። ለዚህ ነው ሮሜ ምዕራፍ 1 ላይ ብታነበው ደስ ይላል። ድምፅ አይሰማም እንዴ? ይሰማኛል። እኔ አይሰማም፣ ድምፁ በደንብ አይሰማም እያሉ ነው። ለእኔ ይሰማኛል። እሺ ቅዱሳን ችግር የለም፣ እንዲሰማችሁ ጥረት እናደርጋለን። እዚህ ያላችሁ ከድምተኞቻችን ሁሉ የተቻለኝን ጥረት አደርጋለሁ። እስቲ የመጨረሻ ላድርገው። አዎ የመጨረሻው ነው። እቺ ኤርፎን በደንብ አልሰራችልኝም። እሺ ለማንኛውም ግን ሮሜ ምዕራፍ 4 እናውጣው ከአንድ ጀምሮ። እግዚአብሔር አምላክ የተባረከ ይሁን። ተባረኩ ወገኖች፣ ሼር እያደረጋችሁት ይሄ ወደ ብዙዎች መድረስ አለበት፣ እውነተኛ የሆነ ነገር ነው። ሮሜ 4 ከአንድ ጀምሮ አንብቦ እስከ 4 እስከ 5 አንብቦ። እሺ እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። እዚች ጋር እያቆምን በመሀል አብርሃምም አሁን እንግዲህ በብሉይ ኪዳን ዘመን ነው ያለው። አብርሃም በምን አልጸደቀም ነው የሚለው? በስራ ጸድቆ ቢሆን ኑሮ ምን ያደርግ ነበረ? ይመካል፣ ቡስት ያደርጋል። እኔ ነኝ እኮ ሰርቼ ነው እኮ ደክሜ እኮ ነው ምን የሆንኩት ይላል የጸደቅኩት ብሎ ይመካ ነበር። በስራ ጸድቆ ቢሆን ይመካ ነበረ ይላል። እሺ ስለዚህ በስራ አይደለም እያለ ነው ጳውሎስ እያለ ያለው፣ በስራ አይደለም። ቀጥል። እውነት ነው። ቀጥል አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጭ አንድ ጊዜ ላቁመ። ለሚሰራ ደሞዝ እንደ ዕዳ ነው ማለት፣ ለምሳሌ አንተ ብትሰራ አንድ ድርጅት ውስጥ ብትሰራ ደሞዝ ምንድን ነው? ያ ሳንቲም ነው ይከፈለኛል። የዳ ነው ለድርጅቱ ዳ ነው ለድርጅቱ ዳ ነው ለከን ደሞዝ ለድርጅቱ ዳ ነው። ለሚሰራ ደሞዝ እንደምንድን ነው? የዳ ነው። ያ የዳ ክፍል እንደ ዳ ብቻ ሳይሆን ነገር ግን ያ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለማይሰራ ይላል። ለማይሰራ ማለት ምን ማለት? ያ ስራ አይደለም ማለት ያ ለማይሰራ አብርሃም አመነ ይላል። እምነቱ ጽድቅ ሆኖ ተቆጠረለት። ስለዚህ እምነት ስራ አይደለም ማለት፣ እምነት ስጦታ ነው ማለት። ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ብሎ እንደውም ያለ ስራ ጽድቅን ስለሚቆጥርለት ሰው ሲናገር ኃጢአቱ የተከደነችለት ሰው ምስጉን ነው ብሎ ይናገራል ይላል። ያ ስለዚህ በአጭሩ ልለው የምፈልገው እዚህ ጋር ማስቀመጥ የምፈልገው ነገር ምንድን ነው ከተባለ፣ በዚሁ አጋጣሚ እምነት በስራ እንዳልሆነ መጽደቅ በብሉይ ኪዳን እንኳን በስራ እንዳልሆነ የመጽሐፍ ይናገራል። አብርሃም እንኳን የጸደቀው በእምነት ነው ብሎ ይነግራል። ስለዚህ በብሉይ ኪዳንም ሰዎች የጸደቁት በምንድን ነው? በእምነት ነው የጸደቁት። በተስፋ። ምን አይነት ተስፋ? ኢየሱስ መሲሁ ይመጣል በሚል ተስፋ በማመን አብርሃም ለምሳሌ ያመነው ምንድን ነው? በዘርህ የምድር አሕዛብ ይባረካሉ ተብሎ የተጻፈውን ቃል ያመነ።
ለብዙዎች እንደሚናገር ለዘሮች አይልም ይላል አይደል? ገላትያ ላይ ያ ለአንድ ያ እንደሚናገር ለዘር ይላል። ስለዚህ ያ ይህንን ተስፋ ነው ያም በክርስቶስ ኢየሱስ መሲሁ በአንተ የምድር አሕዛብ ይባረካሉ የተባለው በይስሐቅ አልተፈጸመም። የምድር አሕዛብ በይስሐቅ ተባረኩ አልተባረኩ፣ ክርስቶስ ኢየሱስ ነው ለአሕዛብ ሁሉ በረከት ያመጣ። ስለዚህ መዳን ኢቭን በብሉይ ኪዳን በተስፋ ነው፣ መሲሁን ተስፋ በማድረግ በማመን የሚመጣውን መሲህ ተስፋ በማድረግ ነው። አብርሃምም አምኖ ነው የጸደቀው፣ ሌሎቹም በእምነት ነው የጸደቁት። ስለዚህ በስራ መጽደቅ ብሎ ማስተማሩ ይህ እነዚህ መጽሐፍ ያዋልድ መጽሐፍ ምን ያደርገዋል? በስራ የመጽደቅ ትምህርት በማስተማሩ ከመጽሐፍ ቅዱስ ጋር ይጋጫል። ስለዚህ አንቀበለውም። ያ ሌሎቹ ምክንያቶች ላይ ይህ ምክንያት ሲደረብ አንቀበለውም። የመጨረሻ ልናገርና የመጨረሻው ምክንያት ልናገርና ልጨርስ። የመጨረሻው ምክንያት መሰለ የመጨረሻው ምክንያት እነዚህ መጽሐፎች እንዳንቀበላቸው የሚያደርገው የመጨረሻ ምክንያት የቤተክርስቲያን አባቶች እነዚህ መጽሐፍቶች እንደ እግዚአብሔር ቃል እኩል ስላላዩቸው ነው። የቤተክርስቲያን አባቶች ከዚህ መካከል የተወሰኑትን ልጠቅስ እችላለን። ስለ ስላሴን ትምህርት ፎርም ያደረገው አትናሽየስ የተባለው ሰውዬ ምንድን ነው ያለው? ለምሳሌ አትናሽየስ ምንድን ነው ያለው? የብሉይ ኪዳን መጽሐፍና ሌሎች በቀኖና ውስጥ ያልተጠቃለሉ መጽሐፍት ብሎ ነው የተናገረው። ስለ እነዚህ መጽሐፍት ሌሎች በቀኖና ውስጥ ያልተጠቃለሉ መጽሐፎች ብሎ እንጂ የእግዚአብሔር ቃሎች ብሎ አልጠቀሳቸው። እግዚአብሔር ቃልና ሌሎች በቀኖና ውስጥ የተጠቃለሉ መጽሐፍቶች ብሎ ነው ያስቀመጠው። ስለዚህ እነዚህ መጽሐፎች እንደ እግዚአብሔር ቃል አድርጎ አላስቀመጣቸውም ማለት ነው። ለምሳሌ ጀሮም የተባለው የቤተ ክርስቲያን አባት ጀሮም የተባለው ይታወቃል። ቡልጌት የሚባል በላቲን የተረጎመ ብሉይ ኪዳንና አዲስ ኪዳን ሙሉን ወደ ምን የተረጎመ ነው? ወደ ላቲን ቋንቋ የተረጎመ ቡልጌት ነው የተረጎመው። እና የላቲን ትርጉም አንዱ የቤተ ክርስቲያን አባት ነው እሱ። ለምሳሌ እንትን አላደረገም። እነዚህ መጽሐፍቶች እንደ እግዚአብሔር ቃል አላያቸውም ማለት ነው። እንደ እግዚአብሔር ቃል አድርጎ አላስቀመጣቸውም። ስለዚህ በእነዚህ ምክንያቶች ሌሎችንም መጥቀስ ይቻላል። ኦርጅንን መጥቀስ ይቻላል። መካከል የሚመደብ ነው። እነዚህ ሁሉ የቤተክርስቲያን አባቶች አንዳቸውም እነዚህ መጽሐፍቶች እኩል እንደ እግዚአብሔር ቃል አድርገው አልወሰዷቸውም ማለት ነው። በእነዚህ አራት ምክንያቶች ነው ያልተቀበሏቸው። 66 ሄሎ ሄሎ ናቲ ይቆራረጣል። አይ ዶንት ይቆራረጣል። አይ አልተገለበጠም። ለኔ ነው የተገለበጠብኝ። ኖ ኖ ለኛ ጥሩ ነው። አትዙር አንተ ወጣ። ኦኬ ቅዱሳን ተባረኩ። እግዚአብሔር አምላክ ይባርካችሁ። ናቲ እንደገና ያስተካክለዋል። ኖ ተገልብጣል። ናቲ አዙረው እንደገና አዙር። ወጥቼ ልግባ እኔ? ወጥቼ ወይ ግባ። አዙረው ወጥቼ ልግባ። ችግር አለው እዚህ ጋር የሆነ ችግር አለው። እሺ እሺ ግባ ግባ። እሺ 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 ግባ። ውጣና ግባ። እግዚአብሔር አምላክ ይባርካችሁ ቅዱሳን። አዎ በደንብ እግዚአብሔር አምላክ ይባርካችሁ። ተባረኩ። ጥያቄ ያላችሁ ሰዎች ጥያቄ መጠየቅ ትችላላችሁ። ጥሩ ባረክ ያረጋል የምትባለው ወንድም ልክ ነህ። ጥሩ ጥያቄ ነው የጠየቀው። ያረጋል አለማየሁ፣ እምነትን በስራ ካልገለጥክ አትጸድቅም። እሱን እንመጣበታለን። አሁን ይሄ ማለምን ማለት ነው መጽሐፍ ቅዱስ ብሎ የሚለውን ወንድማችን ናቲ ከተመለሰ በኋላ ይጨርስና ሀሳቡን እስከዛ እንመጣበታለን። ነገር ግን ጥያቄ ይህም ብቻ ሳይሆን ይሄ ቅዱሳት መጽሐፍት የተባሉት ስራሱ በእግዚአብሔር መንፈስ እንደዚህ አይ በጨዋነት የሚጠይቁ ሰዎች እግዚአብሔር አምላክ ይባርካችሁ። ይሄ በጣም ጨዋነት ነው። በጣም አሁን ያረጋል አለማየሁ ጥሩ ምሳሌ የምትሆን ሰው ነህ። በጥሩ በጨዋነት ስለጠየቅ ጥሩ ምሳሌ የምትሆን ሰው ነህ እና እግዚአብሔር አምላክ ይባርከ። በጨዋነት መጠያየቁ በጨዋነት መማማሩ በጣም ይበጃል፣ ይጠቅማልም ለህይወትም ራሱ ይጠቅማል። ናቲዬ ግን እስከሚመለስ ድረስ አንድ ነገር መናገር ፈልጋለሁ። ከዚህ በፊትም ደጋግሜ ተናግሬ ያለሁን በህግ ስራ መጽደቅ ማለት መጽሐፍ ቅዱስ እንደማይቻል ቅድም ወንድማችን እንደነገረን ደጋግሞ ሐዋርያው ቅዱስ ጳውሎስ ሰው በህግ ስራ እንደማይጸድቅ በግልጸት የተናገረው የአዲስ ኪዳን መልእክቶች በጣም ብዙዎች ናቸው። ሰው በህግ ስራ የሚጸድቅ ቢሆን ኖሮ ክርስቶስ ታዲያ እንኪያስ በከንቱ ሞተ ይላል እና የክርስቶስ ሞት ምንም አይጠቅምም ማለት ነው። በህግ ስራ መጽደቅ ካለ
ሰው የህግን ስራ እየጠበቀ መጽደቅ የሚችል አይነት ከሆነ ለምንድን ነው ታዲያ አይሁዳውያን ያልጸደቁት? በመጀመሪያ የህግ መሰጠት ለእነሱ ስለነበረ ለምን አልጸደቁም ይለናል ጳውሎስ ራሱ ሲጽፍልን በሮሜ መልእክት ምዕራፍ 9 ላይ እግዚአብሔር ቃል ብሎ የሚለው ስለነሱ እንደዚህ ይላል። ስለ እስራኤላውያን የተጻፈውን ባነዋለ በህግ ስራ እንጸድቃለን ብላችሁ የምትሉ ሰዎች ለዕብራውያን ለእስራኤላውያን ወገኖች ራሱ የተጻፈው በአዲስ ኪዳን ላይ ራሱ የተጻፈውን መልእክት እሱን ማንበብ እንችላለን። እንደዚህ ይላል ሮሜ መልእክት ምዕራፍ 9 ቁጥር 30 ላይ እንግዲህ ምን እንላለን ይላል። እንግዲህ ምን እንላለን? ጽድቅን ያልተከተሉ አህዛብ ጽድቅን አገኙ ይላል። ልብ ብላችሁ ስሙ። ጽድቅን ያልተከተሉ አህዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነውን ጽድቅ ነው ይላል። እኛ አህዛብ የተባልን ከእስራኤል ቤት ውጭ ያለ በሙሉ ማለት ነው። አይሁዳዊ የለ፣ ማነው ሶሪ፣ ግሪካዊ የለ፣ ሮማዊ የለ፣ ማንም የለም፣ ኢትዮጵያዊ የለ፣ ማናችንም አህዛብ ተብለን የምንጠራ ነው። አህዛብ ተብለን የምንጠራ አሁን በእርግጥ በክርስቶስ ኢየሱስ ስላመን ክርስቲያኖች ላይ ይሄ ግን በክርስቶስ ኢየሱስ ከማመናችን በፊት የነበረው እግዚአብሔር በዛኛው ኪዳን ውስጥ ሆኖ አይሁድና አህዛብ ብሎ የሚል በሁለት ወገን የተከፈለ ትውልድ ስለነበረ በአይሁዳውያን የተባሉት በስጋ የተወለዱ ከእናታችን ከሳራ ከአባታችን ከአብርሃም የተወለዱት እነሱ አይሁዳውያን ተብሎ የተጠሩት አሉ እና ለእነሱ የኪዳን መሰጠት ለእነሱ ስለነበረ እነሱ ያላገኙት ይህን ጽድቅ ብሎ ሲል ጳውሎስ ለምንድን ይህን የእግዚአብሔርን ጽድቅ ያላገኙት? እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ፣ እነርሱ ግን ከእምነት የሆነውን ጽድቅ ነው። እስራኤል ግን ይላል፣ እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም ይላል። ምን ማለት ነው? አልፈጸሙትም። እሺ ናት። ጌታ ይባረክ። ናትዬ እየገባ ነው? አድንግ እያለኝ ነው። እግዚአብሔር አምላክ የተባረከ ይሁን እና እስራኤል ግን በህግ የሚገኘውን ጽድቅ ነበር የተከተሉት፣ ከእምነት የሆነውን ጽድቅ አልነበረም የተከተሉት። ናቲ አድንግ እያለ ነው። አስተካክለው ከእንደገና ገባ። ለእስራኤል ነው ህግ መሰጠት የተሰጠው። የህግ መሰጠት የተሰጣቸው እስራኤላውያን በህግ የሚገኘውን ጽድቅ እየተከተሉ ወደ ህግ አልደረሱም። ይህ ማለት ምን ማለት ነው? ህጉ የሚፈጽመውን ማን ህጉ የሚጠይቀውን ጽድቅ ሊያሟላ አልቻለም። የሰው ልጅ አቅም አልቻሉም። ቅድም ወንድሜም እንዳለው በያዕቆብ መልእክትም ላይ እንዳለው ህግ ዘጠኙን ፈጽማችሁ አንድ ብትስቱ ዘጠኝ ከአስር አይዝላችሁ፣ ሙሉ በሙሉ ኤክስ ውድቅ ነው የሚሆነው ማለት ነው። በሁሉ በደለኛ ነው የምንሆነው ማለት ነው። ስለዚህ መጽሐፉ እንደዛ ነው ብሎ የሚለው ነገር ግን ለአህዛብም ለአይሁድም እግዚአብሔር ያለውን ቃል ይሄንን ነው። ሰላሳ ነው ማነበው ሮሜ መልእክት ምዕራፍ ስምንት ምዕራፍ ዘጠኝ ቁጥር ሰላሳ እንግዲህ ምን እንላለን? ጽድቅን ያልተከተሉ አህዛብ ጽድቅን አገኙ፣ እነርሱ ከእምነት የሆነውን ጽድቅ ነው። እስራኤል ግን የጽድቅን ህግ እየተከተሉ ወደ ህግ አልደረሱም ካለ በኋላ ይህ ስለምንድን ነው ይላል። እስራኤላውያን የህግን ጽድቅ እየተከተሉ ወደ ህግ ያልደረሱበት ስለምንድን ነው ብሎ ይላል። ስለምንድን ነው? እናቴ የግባ እንጂ መልሰህ። እግዚአብሔር አምላክ የተባረከ ይሁን። እሺ፣ ያ ጥሩ ነው። አሁን ሮሜ ዘጠኝ ላይ ሄጃለሁ እስከምትመጣ ድረስ በህግ ስለመጽደቅ የተናገረው እና ምንድነው ብሎ የሚለው እስራኤላውያን በህግ የሚገኘውን ጽድቅ እየተከተሉ ወደ ህግ አልደረሱም ይላል። ይህ ስለምንድን ነው ብሎ ሲል በስራ እንጂ በእምነት ጽድቅን ስላልተከተሉ ነው ይላል። ይኸውላችሁ እዚህ ውስጥ ያላችሁ ቀደም ወንድሜ የሚጠይቀው በስራ ጽድቅ የሚከተሉ እስራኤላውያን የስራን ጽድቅ እየተከተሉ ወደ ህግ አልደረሱም። አንድ ሁለተኛ በስራ ህግ እምነትን ጽድቅን ስለተከተሉ ነው አሕዛብ ያገኙትን ጽድቅ ያላገኙት። አሕዛብ በእምነት የሆነውን ጽድቅ ደርሼ ልምጣ፣ አንዴ ደረስ ብዬ ልምጣ። አንተ እየቀጠልክ መጣው ትችላለህ ናትዬ ትችላለህ። ያ በስራ ጽድቅ የሆነውን ነው የተከተሉት እስራኤላውያን። አሕዛብ ደግሞ በስራ ጽድቅ ያልሆነውን ከእምነት የሆነውን ጽድቅ ነው የተከተሉ እና ምን ይላል? እንደዚህ ይላል ቀጥሎ፣ በነቢያት መጽሐፍት እንዲህ ተብሎ ተጽፎ ስለነበረ ለአሕዛብም ለአይሁድም ማለት ነው፣ እነሆ በጽዮን የእንቅፋትን ድንጋይ የማሰናከያን አለት አኖራለሁ። በእርሱ የሚሰራ አይልም፣ በእርሱ የሚያምን ነው። በመጀመሪያ በእርሱ የሚያምን አያፍርም ተብሎ እንደተጻፈ በእንቅፋት ድንጋይ ተሰናከሉ ይላል። በጽዮን የማሰናከያን አለት አኖራለሁ ተብሎ በነቢያት የተጻፈው ቃል ይህም ለመውደቃቸውና ለመጥፋታቸው ምልክት የሆነባቸው ጌታ ኢየሱስ ክርስቶስም ባለመቀበላቸውና ከእምነት የሆነውን ጽድቅ ስላልተከተሉ ነው። ነገር ግን በነቢያት መጽሐፍት አስቀድሞ እግዚአብሔር እንደተናገረው ለአባታችን ለአብርሃምም ተስፋ ሲሰጠው
ለአብርሃም ቀድሞ እንደም እንዳለው አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ይላል። ጽድቅ ወይ ደግሞ እምነት ከስራ አይቀማን ነው ይቀድማል እንጂ ከስራ በፊት ማነው ከእምነት በፊት ስራ አይሆንም። እምነት ነው በመጀመሪያ ለአባታችን ከኡር ከለዳውያን ምድር ሲወጣ ተስፋን ይዞ ወጣ። በዛም ምን እንደዚህ ይላል መጽሐፍ ቅዱስ ገላትያ መልእክት ምዕራፍ 3 ቁጥር 6 ላይ እንዲሁ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ይላል። እንኪያስ ይላል እንኪያስ ከእምነት የሆኑቱ እነዚህ የአብርሃም ልጆች እንደሆኑ ወቁ ይላል። የአብርሃም ልጅ የሚሆን የሆኑት ከአዲስ ኪዳን ላይ ለምን የአብርሃም ልጆች የተባሉት መጣለው እዛው ጋር ክፍሉን ልናገረው። መጽሐፍት እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ ይህን ጥያቄ ጠይቀውም ወንድም ሌሎቻችሁም ሰዎች ይህን ቪዲዮ የምሰሙ ማለት ነው። ምን ይላል ቁጥር 8 ላይ መጽሐፍትም እግዚአብሔር አሕዛብንም በእምነት አይሁድንም በእምነት ነው ማጽደቅ የፈለገው። አይሁድም በስራ አሕዛብን በእምነት ለማጽደቅ አይደለም። የእግዚአብሔር ሐሳቡ በነቢያትም የተናገረው በጽዮን ያለውን የማዕዘን ድንጋይ ራስ የሆነውን እሱን የሚያምኑ አያፍሩም ነው የተባሉ እና መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በእምነት በአንተ አሕዛብ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ ይላል። አሁን ቀድሞ ወንድማችን የጠይቀውም ሌሎች ሰዎች ብዙ ጊዜ የሚጠይቁትም ጥያቄ አለችን ተናግሬ ወደ ናቲ ጋር መጣለሁ ለናቲ ሰጠዋለሁ። ለአባታችን ለአብርሃም ስራው እንዳልቀደመ ሁሉ እምነቱ እንደቀደመ ሁሉ እምነቱ ከስራው በፊት እንደሆነ ሁሉ እንደዚሁም ደግሞ አሁንም በአዲስ ኪዳን ላይ ያለን አባታችን አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ነው የሚለው። ደጋግሜ የምናገረው ቃል አለ ተቆጠረለት ነው። ለአብርሃም አስቆጥሮ ሳይሆን በእግዚአብሔር ፊት ጻድቅ ሆኖ ወይ ደግሞ እግዚአብሔር በሱ ፊት የተቀበለው ተቆጥሮለት ነው። ምኑ ነው የተቆጠረለት? እምነቱ ነው የተቆጠረለት። እምነቱ ጽድቅ ሆኖ ነው የተቆጠረለት። ለእኛም ይህን ቅድም ወንድሜ እንዳነበበው ገላትያ መልእክት ምዕራፍ 4 ላይ ያለው ቃል ነገር ግን የተቆጠረለት የሚለውን ከፍ ብዬ ላንብበው ከ16 ጀምሮ። ስለዚህ ከህግ ብቻ ሳይሆን ከአብርሃም እምነት ደግሞ ለዘሩ ተስፋን ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው ይላል። እንደ ጸጋ ይሆን ዘንድ በእምነት ነው። እርሱ ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ህይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው ይላል። ስለ አብርሃም ዘር እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የመቶ ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራን ማፀን ምውት መሆኑን በእምነት ሳይደክም ተመለከተ። የሞተ ማለት ነው። ምውት ማለት የሞተ ማለት መውለድ የማይችል መሆኑን በእምነት ተመለከተ። ለእግዚአብሔርም ክብርን እየሰጠ የተሰጠውን ተስፋ ደግሞ ሊፈጽም እንደሚችል አጥብቆ ተረዳ። በእምነት በረታ እንጂ በአለማመን አልተጠራጠረም። በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይላል። ይሄ ማለት ነው። ቀጥሎ የሚለው ቃል አለ እኛን ስጨምረን። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም ይላል። ስለ ማን ነው ታዲያ? ስለ እኛም ነው እንጂ ይላል። ይኸው ስለ እኛም ነው። ለአብርሃም እምነቱ ጽድቅ ሆኖ ሲቆጠርለት ይሄ ተቆጠረለት የሚለው ቃል ለአባታችን ለአብርሃም ብቻ አይደለም የተጻፈው፣ ለእሱ ብቻ አይደለም የተነገረው ነው። ታዲያ ስለማን ነው? ስለ እኛም ነው እንጂ እንዴት ሆኖ ለእኛ ይጻፋል? እንዴትስ እኛ ይህን ጽድቅ እናገኘዋለን? ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛም ይቆጠርልን ዘንድ አለው ይላል። ለአባታችን ለአብርሃም የተቆጠረለት ከእምነት የሆነው ጽድቅ ነው። ለእኛም የሚቆጠርልን ከእምነት የሆነውን ጽድቅ ነው። አባታችን አብርሃም እግዚአብሔር የተናገረውን የተስፋ ቃል ይዞ አመነ። እኛ ደግሞ ለእሱ የተነገረውን የተስፋ ቃል ፍጻሜ የሆነውን በዘር የምድር አሕዛብ ይባረካሉ ብሎ ያለው ገላትያ 3 16 እና 17 ላይ ይህም ክርስቶስ ነው ብሎ እንዳለ ከአብርሃም ዘር የተወለደውን ክርስቶስ ኢየሱስን ከሙታን ባስነሳው በእግዚአብሔር አብ ለምናምን ስለ ኃጢአታችን ሞተ ክርስቶስ፣ እኛንም ስለ ማጽደቅ ተነሳ ብለን ስናምን ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ የሚል የአዲስ ኪዳን መልእክት ብሉይ ኪዳንም ላይ በነቢያት ተስፋ የተሰጠ በሕጉ መጽሐፍ ተስፋ የተሰጠ ነበር። ነገር ግን ብዙ ሰዎች የሚከራከሩበት አለ። አሁን ስራን የሚያስቀድሙበት እችን ጥሩ ምሳሌ ከሆነችም ጥሩ ካልሆነችም በሌላ ምሳሌ እናንተ መፈለግ ትችላላችሁ።
አንድ ሰው አንድ ብርቱካን ሊተክል ቢፈልግ አንድ ብርቱካን ሊተክል ቢፈልግ በመጀመሪያ ስፍራን የሚያዘጋጀው የብርቱካኑን ችግኝ ከመትከሉ በፊት ስፍራን አዘጋጅቶ ስፍራዋን በደንብ ካጸዳ ከጉድጓድ ካዘጋጀላት በኋላ አፈሯን ከደለደለ በኋላ የብርቱካኗን ችግኝ ሄዶ አምጥቶ ገዝቶ ይተክላታል። ምናልባት ናቲ ቢሆን የተከላት እኔ ሲተክላት ባይ ከተወሰኑ ወራቶች በኋላ ወይ ቀናቶች በኋላ ወይ ወር ወይ ሁለት ወር በኋላ ደውዬ ለናቲ ባለፈው የተከልካት ብርቱካን እንዴት ሆነችልህ ብዬ ብለው ጸደቀችልኝ ነው ብሎ የሚለው በእኛ በኢትዮጵያውያን በኤርትራውያንም ምን ማለት ነው? ስር ያዘች፣ ጸደቀችልኝ፣ በቅላልኛለች፣ ከመሬት ጋር በደንብ ተመስርታለች እና ጸደቀች ነው ባጭሩ፣ ጸደቀችልኝ ብሎ ይለኛል። ከጸደቀች በኋላ ወዲያውኑ ፍሬ አይጠበቅባትም። ከጸደቀች በኋላ የባለቤቷ የተከላት ባለቤቷ ይኮተኩታታል፣ ያጠጣታል። እንግዳና ባዕድ ነገር ሱራ እንዳይበቅል እንክብካቤ ያደርግላታል። በሌሎች እንዳትረገጥ አጥር ሁሉ ሰርቶ በትክክል የሚገባትን ነገር ያደርግላታል። እና የፍሬ መስጠት ወራት አላት፣ የራሷ የፍሬ መስጫ ወራት አላት። ምናልባትም አመት ወይ ሁለት አመት ሶስት አመት ሊሆን ይችላል። ነገር ግን በዚህ መካከል ግን የእድገት ጊዜ አለ፣ የቅጠል ጊዜ አለ፣ የአበባ ጊዜ አለ። እና ዘመኑና ጊዜው ሲደርስ ፍሬ የተከላት ናቲ ፍሬ ከሷ ቢጠብቅ ተገቢ ነው። እና ከአምስት ዓመት በኋላ ከሆነ ትክክለኛ ብርቱካን ፍሬ የሚሰጠው በአምስተኛው ዓመት ላይ ናቲዬ የተከላት ብርቱካን ጋር ፍሬውን የሚለቅምበት እንደ ድንገት ስራ ያለ ብርቱካን ጌታ ይባርክና ፍሬውን የሚገርም ነው። ለዚህ ብዬ አልነበረም ግን ያስቀመጥኩት እና ጌታ ይባረክ። ፍሬውን ሊለቅም ይዞ ቢሄድ መልቀሚያ ነገር ይዞ ቢሄድ ተገቢ ነው። ምክንያቱም የሚገባውን ነገር አጠጥቷታል፣ ኮትኩቷታል፣ አርሟታል፣ ከባዕድ ነገር ራሱ ጠብቋታል፣ የሚገባውን ነገር አድርጎላታል። በወራቷና በዘመኗ ፍሬ መስጠት አለባት። እና ከአምስተኛው ዓመት ላይ ሲሄድ ፍሬ ያገኝባታል፣ ፍሬዋን ይለቅማል። እዚህ ላይ መጠየቅ ያለብን ነገር ይሄ በተፈጥሮ ሕግ እንኳን ያለ ነገር ነው። መጽሐፍ ቅዱስም ይሄን ነው ብሎ የሚለ እመጣለሁ። ብርቱካኗ ፍሬ የሰጠችው በአምስተኛው ዓመት ላይ ለመጽደቅ ብላ አይደለም። ፍሬ የሰጠችው ስለጸደቀች ነው። ፍሬ የሰጠችው ፍሬ ለመስጠት በመጀመሪያ መጽደቅ ነበረባት፣ መጀመሪያ መጽደቅ ነበረባት። ከጸደቀች በኋላ ደግሞ በእያንዳንዱ ጊዜ በየዘመናቷ በየወራቷ እንክብካቤ፣ ገረዛ፣ ኩትኮታ፣ ማረም፣ የተለያዩ ነገሮች የሚባሉትን ነገሮች ሁሉ ባለቤቱ እንደሚገባ ያደርግላታል። ፍሬ የምትሰጥበት ዘመን ግን ሲደርስ ፍሬ ባትሰጥ ምናልባት ከራራላት ለጥላት ጠቀም ብሎ ካለ ያስቀምጣታል፣ ካለ በለዚያ ግን ቆርጦ ይመጣል። የራሱ የባለቤቱ ነው። ምን ማለት ነው? ይሄ ማለት ብርቱካኗ ፍሬ የሰጠችው የብርቱካን ዛፍ ይሄ እዚህ ብርቱካን ይሄን ጄላ ያስኩት ብርቱካን ፍሬ የሰጠው ስለት አንድ የጸደቀ ይህንን ፍሬ ከላዩ ላይ እንዲለቀም የጸደቀ ዛፍ ነበር። ያ ዛፍ ብርቱካን ችግኝ ነው። ይህን ፍሬ ከመስጠቱ በፊት በመጀመሪያ ችግኝ ሆኖ በጣም ሕፃን ሆኖ ስፍራ ተዘጋጅቶለት ከችግኝ መግዣ ቦታ ላይ ተገዝቶ ነው አምጥቶ ተካዩ ከተከለው በኋላ መሬት ሲይዝለት ጸደቀልኝ ብሎ ለሰዎች ካወራ በኋላ ፍሬ የሰጠው። ስለዚህ ይህ ፍሬ የተሰጠው ስለጸደቀ እንጂ ለመጽደቅ ብሎ ፍሬ አልሰጠም። እንደዚሁም አባታችን አብርሃም በእምነቱ ከጸደቀ በኋላ ነው በስራው ፍሬውን የገለጠው። እኛም በመጀመሪያ በክርስቶስ ኢየሱስ ካመንን በኋላ ከሱ የሚገኝ የጽድቅ ፍሬ ይህንን ክፍል አንብቤ ለናት እየሰጣለሁ። ፊልጵስዩስ መልእክት ምዕራፍ አንድ ላይ እግዚአብሔር ቃል እንደዚህ የሚል ቃል አለ። እንደዚህ ይላል፣ በክርስቶስ ኢየሱስ እግዚአብሔር በእምነት እንጸድቅ ዘንድ ካደረገ በኋላ። በእምነት ነው የሚያጸድቀው እግዚአብሔር። በክርስቶስ ኢየሱስ ባለ በእግዚአብሔር ጽድቅ የሚያምኑ ሁሉ ይጸድቃሉ፣ እንዲያው በጸጋው ይጸድቃሉ ነው ያለው። እንዲያው በጸጋው ነው የሚጸድቁት። እና ከጸደቅን በኋላ ግን የጽድቅ ፍሬ አለ። የጽድቁን ፍሬ ከየት ነው የምናመጣው? ይኸው መጽሐፍ እንደዚህ ይላል። ፊልጵስዩስ መልእክት ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል። ስማ ነው 9ና 10 11 ላይ ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለ ነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ከሁሉ በፊት ይልቅ እያደገ እንዲበዛ ይህን ጸልያለሁ። እንዲበዛ እንዲያድግ እና እንዲበዛ ይህንን የጽድቅ ፍሬ የምናገኘው ከግንዱ ነው፣ ከወይኑ ግንድ ማለት ነው። ይሄ የጽድቅ ፍሬ የምናገኘው ከክርስቶስ ኢየሱስ የምንካፈለው ህይወት ነው። ያንም በመጀመሪያ አንድ ሰው የጽድቅን ፍሬ ለማፍራት በመጀመሪያ ከግንዱ ጋር አካል መሆን ይጠበቃል። ከግንዱ ጋር ህብረት ያስፈልጋል። ከግንዱ ጋር ከወይኑ ግንድ ጋር ደግሞ ህብረት የሚያደርጉት በክርስቶስ ኢየሱስ አምነው በስሙ ንስሐና የኃጢአት ይቅርታቸውን ያገኙትን ብቻ እግዚአብሔር ያጸደቃቸውን ብቻ በወይኑ ግንድ ላይ ቅርንጫፎች ተብለው ይጠራሉ።
ስለዚህ ብርቱካኗ ለመጽደቅ ፍሬ እንዳልሰጠች ሁሉ እኛም ለመጽደቅ ብለን ስራ አንሰጥም። ስራ ፍሬ ነው እና እሱ ላይ እንመጣበታለን። ናቲም እንዳለው አሁን አንዳንዶቹ የያዕቆብን መልእክት ላይ የያዕቆብ መልእክት ራሱን በቻለ በሌላ ጊዜ በደንብ እንመጣበታለን፣ ምን ያህል እንደማይጋጭ ማለት ነው። የሐዋርያው የጳውሎስም የያዕቆብን መልእክት አይጋጭም። የማይጋጭበትን ሰዎች ቅድመ ተከተሉን እያዛቡት እንጂ አይጋጭም። እኛ ከእምነት በኋላ ካመንን በኋላ ስናምን እንጸድቃለን። ከጸደቅን በኋላ የጽድቅ ፍሬ ከኛ እንዲገኝ መጽሐፍ ቅዱስ ያዛል፣ መጽሐፍ የሚለን ማለት ነው። ያ የጽድቅ ፍሬ እምነታችንን አባታችን አብርሃም ካመነ በኋላ በስራ እንደገለጠው እምነቱን እኛም ካመን በኋላ ኦልሬዲ ከጸደቅን በኋላ ያንን የጸደቀ ሰው በኃጢአት ህይወት እንዲለማመድ ጌታ ኢየሱስ ላይሰንስ አልሰጠንም። በጽድቅ በቅድስና እግዚአብሔርን በመፍራት ህይወት ያለንም በማካፈል ለድሆች በመስጠት ታረዘን በማልበስ ይሄን የምናደርገው ለመጽደቅ ብለን አይደለም፣ ስለጸደቅን ነው የምናደርገው። ለመጽደቅ ብሎ ይህንን የሚያደርግ ከጸጋው ይወድቃል። ስለጸደቅን ብቻ ነው የተካፈልነው የእግዚአብሔር ጸጋ፣ የዳንበት የእግዚአብሔር ጸጋ ይህንን ነገር እንድናደርግ አቅም ጉልበት ይሰጠናል። ናትዬ ቀጥል፣ በመካከል ላይ የገባሁበት ስለወጣ ማለት ነው። በጣም በቃ እኔ ልላቸው የምችላቸውን ነገሮች ነው እያልክ ያለው። በነገራችን ላይ ጥንቃቄ ማድረጋል ወዳጆች፣ ይሄ ቀልድ አይደለም። ትቀልዳለህ እንዴ? የእግዚአብሔርን ህግ ፈጽመህ አንተ መዳን ከቻልክ ኢየሱስ ክርስቶስ ለምን መስቀል ላይ ይንጠለጠላል? ምን ማለት ነው? እግዚአብሔርን ሳትስፋይ ካደረገ ሰው ኢየሱስ ለምን ዋጋ ይከፍላል? እኛ እኮ የምናምነው ራሱ ምንድን ነው? በእኔ ፈንታ ስለ እኔ ኃጢአት ዋጋ ከፍሏል ኢየሱስ ብለን እኮ ነው የምናምነው። የዓለም መድኃኒት ብለን አደለ? መድኃኒዓለም አደለ የምንለው? መድኃኒዓለም በሽተኛ ነኝ ማለታችን እኮ ነው። የዓለም መድኃኒት ነው ኢየሱስ ስንል እኛ በሽተኛ ነን ማለታችን ነው። በሽታችን ደግሞ ኃጢአት ነው። ኃጢአት ደግሞ የእግዚአብሔርን ህግ ካለማክበር ጋር እያያዛል። እና እግዚአብሔርን ህግ እኛ ካከበርን በህግም በመፈጸም የምንጸድቅ ከሆነ እኮ እንደ ኢየሱስ በከንቱ ነው የሞተው ማለት ነው። ጽድቃችሁ እኮ የመርገም ጨርቅ ነው የሚለው አይደል እንዴ? በቃ እኮ የመርገም ጨርቅ ነው ነው። የመርገም ጨርቅ እንግዲህ እህቶች ታውቃላችሁ፣ ደስ ይላል ለመያዝ፣ በዛ ሴንሱ ነው የሚገለጠው። ስለዚህ አለቀ፣ አከተመ። አንተ እግዚአብሔርን ደስ ልታሰኝ አትችልም፣ ኢየሱስ ነው ደስ ያሰኘው። ይሄ ማለት ግን ኢየሱስን ስታምን ያኔ ያመንከው እምነት ሽባ እምነት አይደለም፣ የሚሰራ እምነት ነው፣ ፍሬን የሚያመጣ ነው። ተግባርህን ይለውጠዋል፣ ህይወትህን ይለውጠዋል ኢየሱስ። ይኸውልህ አሁን ለምሳሌ እኔ አሁን አንድ ነገር ልበልህ መጥቼ እንዲህ ኤግዛምፕል ልሰጥህ ነው። በጥፊ መታሁ ልበልህ ኤርሚ፣ አንተ ጥሩ ሰው ነህ ለነገሩ አውቃለሁ። ኤግዛምፕል በጥፊ መታ አንተ ጌታ ይባርክ ብለህ ብትለኝ ደግሜ በጥፊ ካልኩ ጤነኛ አይደለሁም፣ በሽተኛ ነኝ። ምክንያቱም የምጠብቀው በጥፊ ስልህ በጥፊ እንድትለኝ ነው። ከዛ እኔ የምማታለሁ በጥፊ ስመታ ይወላል። ስለዚህ ለእኛ ለበደል ነው በደል የእግዚአብሔር ምላሽ ፍቅር ከሆነ ደግሞ ለመበደል አቅም እናጣለን። አመፅን ለማድረግ ኃጢአት አቅም የሚያሳጣን የእግዚአብሔር የምህረት እጁ ነው፣ የይቅርታ እጁ ነው። ስለኛ ያደረገው ኃጢአታችንን የከፈለበት ነው። ህጉን ባለማክበራችን የመጣውን ቅጣት በመክፈሉ እሱን ፍቅር ስናይ ኃጢአት ለማድረግ አቅም እናጣለን። እግዚአብሔርን ህግ አክብሮ ለመንቀሳቀስም አቅም በነገራችን ላይ በራሳችን የእግዚአብሔርን ህግ መፈጸምም አንችልም። በጸጋው ነው። ጸጋው ደግሞ የሚገኘው ከመስቀሉ ላይ ከመስቀሉ ነው። በመስቀል ከተከፈለ ውሃ ጋር ነው ጸጋ የሚነሳው። ስለዚህ ያዕቆብ በነገራችን ላይ ጳውሎስ እየተናገረ ያለው በህግ መጽደቅ ይቻላል ብለው የሚያስተምሩ ሰዎች ስለነበሩ ነው። በመገረዝ መጽደቅ ይቻላል፣ ህግን በመፈጸም የሚዳን ከሆነ ስጋ ለባሽ ህግን በመፈጸም የሚድን ከሆነ እንግዲህ ክርስቶስ በከንቱ ሞቷል ያ ብሎ ስጋን የለበሰ እኮ በህግ ስራ አይጸድቅም ብሎ የተሟገተው በዛ ሴንሱ። ያዕቆብ ደግሞ ያመኑ ሰዎች መጡና ስራ አያስፈልግም፣ በቃ እኛ ኮራ ብለን ነው የምንኖረው፣ እንደፈለግን እናደርጋለን። ድሆችን ይበድላሉ። ያዕቆብ መጽሐፍ ላይ ስትመለከት ድሆችን ይበድላሉ፣ ጥበብ የጎደላቸው ናቸው፣ ብዙ ነገር የሚያደርጉት ብዙ መጥፎ ነገር ያደርጋሉ፣ ያመነዝራሉ። እዛ ላይ ተጠቅሶ እንደዚህ ሲያደርጉ ምንድን ነው እናንተ ያመናችሁት እምነት ሰራተኛ ካልሆነ እኮ እምነታችሁ ከንቱ ነው ብሎ የነገራቸው ለዛ ጌታ ይባርክ። ስለዚህ እነዚህ ሁለቱ በአንድነት መቀመጥ አለባቸው ነው። ግን ይሄ ማለት ስራ ያጸድቃል ማለት ሳይሆን ያመነው እምነት በራሱ ፍሬ ስላለው ያ ተግባርን ስለሚያመጣ ያ ተግባር ነው
ጽድቅን የሚያመጣው ነው የምንለው። ስለዚህ በእምነት መጽደቅን ነው የምናስተምረው። ሉተርም ይዞ የተነሳው ሶላፊዴ እና ሶላ ግራቲያ ይኸው በዚሁ አጋጣሚ መለስ ነው ማለት ነው። ጌታ ሶላ ግራቲያ ሁለተኛው እና ሶስተኛው ይሄ ነው። በእምነት እና በጸጋ መጽደቅ ነው ያስተምረው ማለት ነው። እሳቸው የሆነ ስራ አያስፈልግም ብላችኋል ብለው አላልንም። በማመን ነው መጽደቅ ያለው ነው ያልነው እንጂ ስራ አያስፈልግም አላልንም። ዶክተር ደበነ በውሸት ነው የወነጀሉን፣ በትክክል አይደለም የእውነት በእውነት ላይ ተመስርተው አይደለም የወነጀሉን፣ ያልባልሆነ መንገድ ነው የወነጀሉን ያሉት። ስለዚህ ልክ አይደለም። እኛ ስራ አያስፈልግም ማንም እንደፈለገ ይሁን አላልንም። በእምነት ከእምነት የሚነሳ ስራን ነው የምናስተምረው። እሱን ነው መጽሐፍ ቅዱስ የሚያስተምረው። እኛ ብቻ አይደለንም፣ መጽሐፍ ቅዱስ የሚያስተምረው ሙሉውን ነው። ከእምነት የሚነሳ ስራን ነው። እሺ፣ እሱን ታሳቢ እናደርግና ከዚህ ጋር አያይዘን እንግዲህ አራት መሰረታዊ ነገሮች ጠቅሻለሁ ማለት ነው። 66ቱ መጽሐፎች ሉተር ይዞ ሲነሳ የተሐድሶ እምነት ምክንያቱ እነዚህ ናቸው። አንድም የአይሁድን ቀኖና መከተል ነው። ሁለትም የቤተክርስቲያን አባቶች እነዚህን ስለተከተሉ ነው። ሶስትም ኢየሱስና ሐዋርያ ስላልጠቀሱ ነው። ከነዚህ መጽሐፎች ከአዋልድ መጽሐፎች ለዚህ ብቻ ነው 66ቱን ይዘን የቀጠል ነው። እነዚህን ምክንያቶች ይውሰዱት። ሌላው ደግሞ ከመጽሐፍ ቅዱስ ጋር የሚጋጭ ትምህርት ስላላቸው ነው። አራት ምክንያቶችን ጠቀስኩኝ። ሌላኛው እሳቸው አንዱ ያነሱት እግረ መንገዳቸውን ለወዳጄነ በደንብ አንብብ ብለው ለወዳጄነ ምክር እየሰጡት ስለ ኢማኩሌሽን ኮንሰፕሽን አንስተዋል። ምንድን ነው ያለ ኃጢአት መጸነስ የማርያም የውርስ ኃጢአት የለባትም የሚለውን ትምህርት የካቶሊኮች ነው አሉና፣ የእኛ ግን ረቂቅ ነው አሉ። የእኛ የውርስ ኃጢአት የለባትም የሚለው ትምህርት ረቂቅ ነው፣ መርምረው በጣም ጥልቅ ነው አሉ። እዛ ጋር ጥልቅ ነው መርምረው ብለው ምንድን ነው የጠቀሱት? በዘርህ ተብሎ ለአብርሃም የተነገረውን እንደገና ደግሞ ዘፍጥረት ላይ የተነገረውን አንስተው ነው የተናገሩት። አሁን ይሄ አሁን ማርያም ኃጢአት የለባትም ለማለት ከሆነ ምንም ኃጢአት አልነካትም፣ እንደው ኃጢአት ነክቷት አያውቅም፣ ኃጢአተኛ አይደለችም ከተባለ ሁለት ነገሮች አንተ ባለፈው ስትናገር ነበረ። በጣም ጥሩ አድርገህ ይህንን ኤክስፕሌን ስታደርግ ነበረ። ነፍሴ ጌታን ታከብረዋለች፣ በመድኃኒቴም ሐሴት አደርጋለሁ ብላለች። መድኃኒት ምን አስፈለጋት? እሺ ኃጢአተኛ ካልሆነች መድኃኒቴ ብላ ጌታን መጥራቷል ምን አስፈለገ? ማለት ለምን መድኃኒቴ ብላ ትጠራ? ማለት ጳውሎስስ ሰው ሁሉ ኃጢአትን ሰርቷል እግዚአብሔርም ክብር ጎሏል ሲል ኤክሰፕት ማርያም ማለት አለ። ይህንም በማለታችን የማርያምን ክብር አላጎደልንም ወዳጆች፣ ሰውነቷን ነው የተናገርነው። እሷ ፍጹም ደግሞ የእግዚአብሔርን ሕግ ፈጽማ ከሆነ ኢየሱስ ክርስቶስ ለምን በመስቀል ይሞታል? በቃ እሷ እኮ ታድነናለች፣ ይበቃል እኮ። ኃጢአት ከሌለባት እሷ ታድነናለች። ለምን ኢየሱስ ከሰማይ መውረድ ምን አስፈለገው? ኃጢአት አልባ ከሆነች ለምን በቃ እግዚአብሔርን እኮ ያስደሰተው ካለ ፈጽሞ የእግዚአብሔርን ህግ ፍጹም ያደረገ ካለ ለምን ከሰማያ ሰማያት ልጁ ይወርዳል? እና መጽሐፍ ቅዱስ እንደሱ አይለንም። እና እችን ኢማኩሌሽን ኮንሰፕሽን አንስተዋታል እሳቸው። የእኛ ሚስቴሪየስ ነው ብለው ነው ያነሱት። በጣም ሚስጥራዊና ጠሊቅ ነው ብለው ነው ያነሱት። ምንም ጠሪቅ አይደለም። እግዚአብሔር ያስቀረው ዘር አለ ብለው ነው ያስቀመጡት። ናቲ፣ እግዚአብሔር አምላክ ይባርከ። ይሄ ያስቀረው ዘር አለ እያሉ ሰዎች ሁሉ እየወጡ እንደፈለገ ይቅርታ ለዚህ ቋንቋ እንደፈለገ የሚጠመዙት እንደፈለገ የሚፋንኑበት ጥቅስ ኢሳያስ ትንቢት መጽሐፍ ምዕራፍ 1 ቁጥር 14 ላይ ያለቃል ነው ሲጠቀስም ሰምቻለሁ። ቁጥር 9 ላይ ያለቃል ነው ኢሳያስ 9:1 ላይ ነው ያለው ይሄ ቃል። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራ በመሰል ነበር ብሎ የሚለውን ይህንን ቃል እግዚአብሔር ብዙ ጊዜ የቀረችልን ዘር ምንም ኃጢአት ሳይነካት የቀረችልን ዘር ማርያም ናት እና እሷ ጥንተ አብሶ ወይ ደግሞ የውርስ ኃጢአት የለባትም ተብሎ የሚተረጎም አንዱ የትንቢት መጽሐፍ በቃ አሳሩን ያሳዩት መከራውን ያሳዩት ጥቅስ ይሄ ጥቅስ ነው። ግን ክፍሉ ግን ይህንን አይደል። ስለዚህ አሁን እነሱ ስለሚሉት ክፍል አይደለም የሚናገረው። ክፍሉ
መቼም አይምሮ ያለው ሰው መጽሐፍ ቅዱስን በዚህ በተገለጠ አይኑ የሚያነብ ሰው ወይ ደግሞ በኛው በራሱ በሀገር ቤት ቋንቋ አውድን ጠብቆ ለሚያነብ ሰው ክፍሉ እንደዛ አይደለም እያለ ያለው። ክፍሉ ስለማን ነው እየተናገረ ያለው? ዘር ባያስቀርልን ኖሮ ብሎ ያለው ስለምንድን ነውስ? ነቢዩ እግዚአብሔር ነቢዩን እዚህ ጋር ተናግሬ ማለት ፈልጋለሁ። እሱም ስለተናገረው ማን ነው እግዚአብሔር ነቢዩ ኢሳያስን በመጀመሪያ ለአገልግሎት ጥሪ በጠራው ሰዓት ላይ ገና ሲጀምር አንደኛው ምዕራፍ አንድ ቁጥር አንድ ላይ የነበረባቸውን የነገስታትን ዘመን እና የነገስታቱን ስም ከጠቀሰ በኋላ ስለ ኢየሩሳሌም ያየው የእግዚአብሔር ራእይ ነው፣ የኢሳያስ ራእይ ነው። እና እግዚአብሔር ዘማ ነው እግዚአብሔር ተናግሯል። ሰማያት አድምጡ ብሎ ልጆች ወለድሁ አሳደገው እነሱ ግን አመፁብኝ ብሎ ነው የተናገረው። በዚህ ነው እስራኤል ነቢዩ ኢሳያስም በተነሳበት ዘመን በአመፅ ከአምላኳ ከእግዚአብሔር ሕግ ርቃ እየሄደችበት የነበረ ዘመን ስለነበረ ይህንን ህዝብ እግዚአብሔር ምንድን ነው ብሎ ያለው? ልጆች ወለደው አሳደጉ እነሱ አመፁብኝ፣ በሬ የጌታውን እና አህያም ደግሞ የጌታውን ጋጣ አወቀ፣ ህዝቤ ግን የእግዚአብሔርን ፍርድ አላወቀም። እና በአመፅ ላይ በኃጢአት ላይ ኃጢአትን እየጨመራችሁ ስለምን ገና ትቀሰፋላችሁ? እና ተመለሱ እናንተ ከዳተኛ ልጆች ተመለሱ ወደ እኔ ብሎ እያለ ይላቸዋል። እንደውም ምን ይናገራል በዚሁ በምዕራፍ ሁለት ላይ ማለት ኢሳያስ አብሮ የተያዘ ነው በምዕራፍ ስለከፋፈሉት እንጂ ምዕራፍ ሁለት ላይ ምን ይላቸዋል? ኑ እናንተ የያዕቆብ ቤቶች በእግዚአብሔር ብርሃን እንሂድ እያለ በጨለማ ህይወት ውስጥ የሚመላለሱ ከእግዚአብሔር ብርሃን ከእግዚአብሔር ቃል ከእግዚአብሔር ህግ ከእግዚአብሔር ጽድቅ ርቀው የነበሩበት ዘመን ነውና ኑ እናንተ የያዕቆብ ቤቶች በእግዚአብሔር ብርሃን እንሂድ ብሎ ይላቸዋል። በአንድ 18 አሁን እሳቸው ነው እሱ በጠቀሰበት ላይ ቁጥር 18 ላይ ያለው ኑ እንዋቀስ ይላል ይላል። ኑ እንዋቀስ ብሎ ያለው እስራኤል በዚያን ዘመን በድሏል፣ እስራኤል በዚያን ዘመን ኃጢአቱን ሰርቷል። እግዚአብሔር ምንድነው ያለው ነቢዩ ባጭሩ ይሄን ክፍል ሲናገር ቁጥር 9 ላይ ያለው እግዚአብሔር ዘርም ባያስቀርልን ኖሮ ብሎ ያለበት በዋናነት ምክንያት እስራኤል ከኢሳያስም ዘመን በፊት ይሁን ከኢሳያስም ዘመን በኋላ ብዙ ዘመን እግዚአብሔርን በድለዋል። እንደ ፍቃዱና እንደ ህጉ አልሄዱም። ከዚህ የተነሳ እግዚአብሔር ብዙ ዘመን በአሕዛብ መንግስታት ቀጥቷቸዋል፣ በአሕዛብ መንግስታት አጥፍቷቸዋል። ሲያጠፋቸው ግን ልክ እንደ ሰዶምና እንደ ገሞራ የዘር ቅሬታ እስከማያስቀርላቸው ድረስ አይደለም ያደረገው። በትንቢተ ማን በኦሪት ዘዳግም ምዕራፍ 28 ከቁጥር 52 ላይ ስናይ ብዛታችሁ እንደ ሰማይ ከዋክብት ሆኖ የነበረው ቁጥራችሁ ጥቂት ሆኖ ይቀራል፣ የዚህ ህግ መጽሐፍ የማትታዘዙ ከሆነ እግዚአብሔር አምላክ ጥቂት ሆኖ እንድትቀሩ ነው የሚያደርጋችሁ ብሎ እግዚአብሔር በተናገረው ቃል መሰረት የህጉን መጽሐፍ ስላላከበሩ እግዚአብሔር እስራኤላውያንም በተለያየ ዘመን ሲቀጣቸው በተለያዩ አሕዛብ መንግስታት በሰይፍ ስለት ወድቀዋል እና አልቀዋል። ያንን ግን ሲያደርግ እግዚአብሔር ለእስራኤል ቤት ቅሬታን እያስቀረ ነው። ለምሳሌ በነቢዩ በኤርምያስም ዘመን ወደ ባቢሎን ሲማረኩ ቅሬታ፣ ምድሪቱ ላይ ቅሬታ ዘርን እያስቀረላቸው ደጋግ ሰዎች፣ እግዚአብሔርን ይፈሩ የነበሩ መበለቶች፣ ድሆች የነበሩ በምድሪቱ ላይ እና እነሱን እያስቀረ እግዚአብሔር ለቅሬታ ለዘር ማለት ነው። እንደ ሰው ደግሞና እንደ ገሞራ በመሰል ነበር ብሎ ያለው ሰዶም እና ገሞራ ላይ ለወሬ ነጋሪ የተረፈ የለም ከሎጥ በስተቀር ማለት ነው። ሰዶምና ገሞራ ብቻ ሳይሆን አዳማና ሲባዩ አብረው የጠፉ ከተሞች እግዚአብሔር ሲያጠፋቸው ከመካከላቸው ጻድቅ ሎጥን ብቻ ነው ያዳ ነው ከነ ልጆቹ ማለት ነው። እና እሱም ደግሞ በሰዶም ይኖር የነበረ ሰው ነው እንጂ ሰዶማዊ ሰው አይደለም፣ የሰዶም ዜግነት ያለው ሰው አይደለም። ሎጥ የአባታችን የአብርሃም ወንድሙ ነው፣ የወንድሙ ልጅ አጎትየው ማለት ነው። እና ከሰዶምና ከገሞራ ለወሬ ነጋሪ የተረፈ የለም። ወይ ደግሞ አማሌቅና ዝክረ ስሙን ፈጽም ያጠፋለሁ ብሎ እንዳለው እንደዛ እግዚአብሔር እንዳጠፋው አይደለም እስራኤልን ያጠፋው ዘርን አስቀርቶላቸው ነው። ቅሬታ ይሄ ማለት ምንድነው? ትሩፋት የተባሉት ቅሬታዎች ሰዎችን አስቀርቶላቸው እንጂ አሁን ራሱ መካከለኛው ምስራቅ ላይ ያሉት እግዚአብሔር ከነኛ የዘር ቅሬታዎች ስላስቀመጠላቸው እንጂ የተደረገውና የተደረገባቸው ነገር ሁሉ ሙሉ በሙሉ እንዲጠፉ ነበር። እግዚአብሔር ግን ሙሉ በሙሉ ያዕቆብ ሆይ እቀጣሃለሁ እያለ በነቢያት መጽሐፍ እቀጣሃለሁ፣ ያለ ቅጣት አልተውም፣ ነገር ግን እንደ አዳማና እንደ ሲባዩ አላጠፋም እያለ በሆሴዕ ትንቢት መጽሐፍ ላይ ተናግሯል። ይህ ስለ ማርያም የተነገረ ክፍል ሳይሆን እግዚአብሔር በዚያ መካከል ላይ ይኖሩ የነበሩ እግዚአብሔርን ስለሚፈሩ ድሆች የተነገረ ቃል። ይህንን ዘር ባያስቀርልን ኖሮ ብሎ የሚሉት ማርያም ጥንተ አብሶ ወይ ደግሞ የውርስ ኃጢአት የለባትም ብለው ነው የሚሉት። መጽሐፍ ቅዱስ ማርያም የውርስ ኃጢአት እንዳለባት ከዚህ በፊት ተናግሬያለሁ። ራሱን የቻለ ቪዲዮ አለው እንዳለባት። አንደኛ ሉቃስ ወንጌል ላይ እሷ ከተናገረችው ምንድነው መድኃኒቴ ብላ ያለችው ቃል ነው። በሁለተኛ ደረጃ ለኃጢአት ምንድነው ሶሪ ጌታ ኢየሱስ ክርስቶስን ለማስገረዝ ወደ ቤተ መቅደስ በሄደችበት ሰዓት ላይ በሙሴ ሕግ እንደሚያዘው ሴቶች የመንጻታቸው ወራ ሲፈጸም መስዋዕትን አቅርባለች። መስዋዕትን አቀረበች ማለት ምን ማለት ነው? ሕጉ የሚላትን አድርጋለች ማለት ነው። ሕጉ የሚላውን የሚያደርግ ሰው በሙሉ ኃጢአተኛ ነው። ከሕጉ በታች ተዘግቶ ያለ ሰው ነው።
እሷ ኃጢአት የውርስ ኃጢአት ባይኖርባት ከህጉ በላይ ነች ማለት ነው። ህጉ ከህጉ በላይ ከሆነች ህጉ የሚያዝባትን መስዋዕት ማቅረብ ባልተጠበቃት ነበረ። ስለዚህ በኦሪት ዘሌዋውያን ምዕራፍ 12 13 14 ላይ ያለውን ያንን ሴቶች ከመንጻት የደም በወለዱ ሰዓት ላይ ከሚፈሳቸው ደም መንጻት ከመርገም ደም ሲነጹ ወደ ቤተ መቅደስ ሲገቡ የሚያቀርቡትን መስዋዕት በሙሴ ህግ መሰረት አቅርባለች። ያቀረበችው ስለ ህፃኑ አይደለም፣ ስለ ራሳቸው ሴቶቹ ስለ መንጻታቸው ወራት ነው ብሎ የሚለው ስለ ጌታ ስለ ኢየሱስ ክርስቶስ አታቀርብም። ምክንያቱም ከእሷ የተወለደው ንጹህ የእግዚአብሔር ልጅ ነው። ስለዚህ ይሄና በሶስተኛ ደረጃ ምንድነው? ጸጋን የሞላሽ እኮ ነው ያለ። ጸጋ ላልተገባቸው ሰዎች የሚሰጥ ነው፣ ለጻድቃን የሚሰጥ አይደለም። እግዚአብሔር ለማይገባው ሰው እግዚአብሔር ፊት ሞገስን እንዲያገኝ የተሰጠ ነው። እግዚአብሔር ቅድ ያለውም መድኃኒቴ ብሎ የሚለው ታዲያ እሷ መድኃኒት እንዳስፈልጋት በምናውቃለን ብሎ የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ጤነኞች መድኃኒት አያስፈልጋቸውም በሽተኞች እንጂ ብሎ ባለው መሰረት ማርያም ከአዳም ዘር ከበሽተኛው ከአዳም ዘር በሽተኛ ሲል ይገባችኋል። የውርስ ኃጢአት በኃጢአት ሕግ ስር ተዘግተን ያለን ሁላችን መድኃኒት እንዳስፈለገን ሁሉ እርሷም መድኃኒት አስፈልጓት ስለነበረ የአባቷ የዳዊትን ጸሎት ነው የጸለየችው እና ይህንኑ ነው የእግዚአብሔር ቃል ወይ ደግሞ የተናገረችው ማለት ነው። ስለዚህ ማርያም የውርስ ኃጢአት የለባት። በዚሁ አጋጣሚ አንድ ነገር ተናግር የለም ትናንትና አንድ ጥሪ ከሌላው ሀገር ላይ ሲደርሰኝ ነበር። በዚህ ጉዳይ ላይ በጣም ብዙ የሚተራመሱ ቅዱሳን ወይ ደግሞ ቤተክርስቲያን ደረጃ ራሱ እንኳን የተለያየ አይነት ነገር ቸርች ሁሉ እንዲከፈል ወይ እስከሚከፈል ድረስ የሚያደርስ የሚረብሹ አገልጋዮች ሁሉ አሉ። ማርያም የውርስ ኃጢአት አለባት። መጽሐፉ የሚለን ይሄን ነው። ክርስቶስ ኢየሱስ ታዲያ የውርስ ኃጢአት ካለባት፣ ክርስቶስ ኢየሱስ ታዲያ ከእሷ ሲወለድ ኃጢአቱንም ጭምር ተካፍሏላ ብለው የሚሉ በጣም ብዙ ሰዎች አሉ። ተገቢ የሆነ ጥያቄ ነው። ተገቢ የሆነ ጥያቄ ነው። ነገር ግን መጽሐፍ ቅዱስ በኦርቶዶክሳውያን ወገን ክርስቶስ ኢየሱስን ኃጢአት የሌለበት እግዚአብሔር እንደሆነ ስለሚያውቁ ስለሚያምኑ እሷን መጽሐፉ ብሎ በማይለው መሰረት ምንም ኃጢአት የሌለባት አድርገው ያስቀምጣሉ። መጽሐፉ ግን እንደዛ አይልም። እኛ ጋር ደግሞ ያሉት ክርስቶስ ኢየሱስ ፍጹም አምላክ በደልና ኃጢአት የሌለበት መሆኑን ከኦርቶዶክሳውያን ጋር የሚያስማማን እውነት አለ። ከወንጌላውያኑ ጋር ሁሉንም ብዬ ባለልም አንዳንድ ሰዎች ይህንን ይናገራሉ። ታዲያ የውርስ ኃጢአት እሷ ካለባት ሲካፈል ዘርን ከተካፈለ ከእሷ ኃጢአቱን ሁሉ ተካፍሏላ ብለው ይላሉ። ስለዚህ ይህንን ተካፍሏል ብሎ ስለሚል ወይ ደግሞ ተካፍሏል ብሎ የሚለውን ድምዳሜ ስለሚወስደን ከዚህ የሚሻለው ከማርያም ከእሷ ዘርን አልተካፈለም ብለን ብንል ነው ብሎ በሚል ብዙ አገልጋዮች ይናገራሉ። አብዛኛው በቤተክርስቲያን ደረጃ ይሄ አይታመንም፣ በወንጌላውያኖቹ በዋናዎቹ ደረጃ ማለት ነው። ይሄ ትክክለኛ ያልሆነ ሮንግ አካሄድ ነው። ከእሷ ዘርን ተካፍሏል። ዘፍጥረት 3:15 ባለፈው አስተምር ያለውን ያሁን ብዙ አልናገርም። ዚ ላይ ዘፍጥረት 3:15 በአንተና በሴቲቱ በዘርህና በዘሯ ነው ያለው። ቅድም ወንድማችን እናትዬም የነገረን ለአባታችን ለአብርሃም በዘርህ ነው ያለው፣ በዘሮች አይልም። ገላትያ 3:16-17 በዘርህ የምድር አሕዛብ ይባረካሉ ነው ያለው። ለአባታችንም ለዳዊት በ132ኛው መዝሙር ላይ ለብላቴናው ለዳዊት ጌታ ቃል ሲገባለት ማለው ባሬ ዳዊት በቅዱስነቴ ላልዋሽ አንድ ጊዜ ምዬልሃለሁ ብሎ ሲል ከወገብ ፍሬ በዙፋን ላይ ያስቀምጥ ዘንድ ነው ያለው። የወገብ ፍሬ ማለት ዘር ማለት ነው። ስለዚህ ክርስቶስ ኢየሱስ ጌታችን ሌላውን አናምን እንኳን ተብሎ ይባል መጽሐፍ ቅዱስ ላይ የተጻፈውን በሙሉ ነው የምናምነው። ራእይ መጽሐፍ ምዕራፍ 22 ቁጥር 16 ላይ ጌታ ኢየሱስ ራሱ እኔ ዳዊት ስርና ዘር ነኝ ነው ያለው። ዘር ነኝ ብሎ ካለ ዘር ነው በቃ። ይሄ ማለት ምን ማለት ነው? እንደ ቅድስና መንፈስ በስጋ ከዳዊት ዘር የተወለደ ነው ብለው ሐዋርያት ሁሉ የሰበኩን ነው። ይሄ ራሱን የቻለ ትምህርት አለ፣ ገብታችሁ መስማት ትችላላችሁ። ነገር ግን ክርስቶስ ኢየሱስ ከማርያም ሲወለድ የውርስ ኃጢአት ካለባት ኃጢአቱን እንዴት አልተካፈለም ብለው ለምትሉ ሰዎች ያልተካፈለበት ምክንያት ጌታ የተጸነሰው በመንፈስ ቅዱስ ነው። ድንግሊቱ የጸነሰችው ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ስትጸንስ መልአኩ ለማርያም የነገራት ንግግር አለ። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑሉም ኃይል ይጸልልልሻል የሚል ቃል አለ። ይጸልልሻል ብሎ የሚለው የግዕዝ ቃል ነው። ይጸልልሻል ብሎ የሚለውን ትርጉም አለቃ ኪዳነ ወልድ ክፍሌ የተባሉ የግስን ወይ ደግሞ የግዕዝን መዛግብተ ቃላት የጻፉ አባት እሳቸውም ደግሞ ብሎ ያሉት ይሄ ጸለለ ብሎ የሚለውን አጠራ፣ ለየ፣ አንጓለለ ብለው ተርጉመውታል። በ1954 ይመስለኛል አይ 54 ዓመተ ምህረት ላይ የታተመ ሰዋሰወ ቅኔ ወግስ ወመዝገበ ቃላት አዲስ የሚል የእሳቸው መዝገበ ቃላት አለ። የግስ መዝገበ ቃላት ነው። እዛ ላይ አንጓለለ፣ አጠራ፣ ለየ ብለው ነው የተረጎሙት። ይህን ጸለለ ብሎ የሚለው ማለት ነው። ስለዚህ መንፈስ ቅዱስ ከድንግል ማርያም ጌታችን ኢየሱስ ክርስቶስ ሲጸነስ ያለ ወንድ ዘር፣ ይህን በደንብ ስሙ፣
ያለ ወንድ ዘር እንድትጸንስ ድንግሊቱን ያደረገ መንፈስ ቅዱስ ነው። ያለ ወንድ ዘር ነው የጸነሰችው። ያለ ወንድ ዘር እንድትጸንስ ያደረጋት እግዚአብሔር መንፈስ ቅዱስ ከሷም ሲወለድ ያለ ኃጢአት እንዲሆን አድርጎ ነው የተወለደው። በራሱ በእግዚአብሔር መለኮታዊ በመንፈስ ቅዱስ መለኮታዊ ኪነ ጥበብ ከድንግሊቱ ማህፀን ጌታ ኢየሱስ ክርስቶስ ሲወለድ ሲጸነስ ያለ ወንድ ዘር እንዲጸነስ ያደረገ እግዚአብሔር መንፈስ ሲወለድም ያለ ውርስ ኃጢአት እንዲወለድ አድርጎ ነው። ይሄም ማለምን ማለት ነው። ባለቃ ኪዳነ ወልድ ክፍሌ ትርጉም አንጓለለ አጠራ ለየ ብሎ እንደሚለው ልክ እህልን አንጓለ እንክርዳድ እንደምትለየው ወይ ደግሞ የሆነ ነገር ከሆነ ነገር እንደምትለየው እግዚአብሔር መንፈስ ቅዱስ በኪነ ጥበቡ ይሄ ነው ተብሎ ሊነገር ብሎ በማይችል ኪነ ጥበባዊ በመለኮታዊ ኪነ ጥበብ አሰራር ከድንግሊቱ ሲወለድ ጌታችን ኢየሱስ ክርስቶስ ያለ ኃጢአት ያለ ውርስ ኃጢአት እንዲሆን አድርጎ እንዲወለድ አድርጎታል። እንዴት ኃጢአቱ ሳይነካው ቀረ ብለው ለሚሉ ሰዎች ያለ ወንድ ዘር ነው እንድትጸንስ ያደረጋት ማ እግዚአብሔር መንፈስ ቅዱስ። ያለ ወንድ ዘር እንድትጸንስ ያደረጋት እግዚአብሔር መንፈስ ቅዱስ ያለ ኃጢአትም እንድትወልድ አድርጓታል፣ ወይ ደግሞ ያለ ኃጢአት እንዲወለድም አድርጎታል። ይሄ ማለት የውርስ ኃጢአት እንዳይነካው ተደርጎ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ፍጹም ኃጢአት የሌለበት የእግዚአብሔር ልጅ ነው። ማርያም ደግሞ ፍጹም ኃጢአት የሌለባት የክርስቶስ እናት ነች ተብሎ ከተባለ ጌታ ከእሷ መወለድ አያስፈልገውም ነበር። እሷ ቤዛ መሆን ትችል ነበር እንደሚሉት ማለት ነው። ቤዛ የተኩሉ ዓለም እንደሚሉት ቤዛ ሆና እኛን ወክላ እኛን ምትኮና ለእኛ ሞታ ለእኛ ተንጠልጠላ ልታድነን ትችል ነበር። ስላልተቻለ ነው። ስላልተቻለ ማንም የለም። መጽሐፉ ሲጀምር ሮሜ መልእክት ምዕራፍ 3 ቁጥር 23 ላይ ልዩነት የለምና ነው ብሎ የጀመረው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው ብሎ የሚለውና ይህን እግረ መንገድ የመናገር ስላለብኝ ነው እዚህ ውስጥ የገባሁት። ይሄ የኢሳያስ 1:14 ዘርም ባያስቀርን ኖሮ ተብሎ አቢዩዝ እየተደረገ ያለ ጥቅስ አንዱ ስለሆነ ነው። ይሄ ክፍል የሚያወራው ኢሳያስ 1:9 ላይ ኢሳያስ 1:9 ላይ የሚናገረው ዘርም ባያስቀርልም ብሎ የሚለው ለማርያም ሳይሆን በዚያ ዘመን ለነበሩ ትሩፋተ እስራኤላውያን የተነገረ እንጂ ለማርያም የተነገረ የውርስ ኃጢአት እንደሌለባት የሚናገር ክፍል አይደለም። ያ አንዱ እኮ ትልቁ ችግር ምን መሰለ ኤርሚ፣ ትልቁ ችግር ምን መሰለ መጽሐፍቶችን ካሉበት አውድ ገንጥሎ የማውጣትና ለራስ አላማ መጠቀም ችግር ነው። ይህንኑ ችግር ነው የሚከተሉት። ባይ ዘ ዌይ እሳቸው በጣም ትልቁ ችግራቸው ሊሉት ከሚፈልጉት ሀሳብ አንጻር ነው መጽሐፍ ቅዱስን የሚጠቅሱት እንጂ በራሱ አውድ አይደለም የሚጠቅሱት። ይህንም በተደጋጋሚ ያሳይቻለሁ፣ ትናንትና ማሳይቻለሁ። አሁን ለምሳሌ እዚሁ ቪዲዮ ላይ የጠቀሱትን መመልከት ይቻላል። ለምሳሌ እምነት ብቻውን የሚያድን ቢሆን ኑሮ ሰይጣን ይድን ነበረ ብለው ጠቅሰዋል እሳቸው ራሱ ያዕቆብ መጽሐፍ ላይ ጠቅሰው ማለት ነው። አሁን ያዕቆብ ምንድን ነው የሚለው? እግዚአብሔር እንዳለ አንተ ታምናለህ፣ ሰይጣንም ምን ያደርጋል ነው የሚለው። እዛ ጋር ያምናል፣ እግዚአብሔር መኖሩን ነው የሚያምን። እንደገና እዛው ቀጥሎ ይፈራል፣ ይንቀጠቀጥማል ነው የሚለው። አንድ ነገር ኤግዚስት ማድረጉን ማመን፣ አለ ብሎ ማመን፣ መኖሩን ማመን እና ያድነኛል ብሎ ማመን ሁለት የማይገናኙ ነገሮች ናቸው። እግዚአብሔር አምላክ ይባርክ። ናትዬ ተባረክ። ኤርሚያ ለምሳሌ አንተ አለህ ብዬ ሳምን ስላለህ ነው። በቃ አለህ ይናይ ስለማይደረግ ነው፣ ስለኖርክ ነው አለህ ምለው። እግዚአብሔር የለም ብሎ አንድ ሰው ቢል ከሰይጣን የባሰ እንትን ነው ማለት ነው። ማስተዋል የጎደለው ነው ማለት ነው። እጅግ ማስተዋል የጎደለው። ምክንያቱም እግዚአብሔር እንዳለ ከፍጥረት ከሰሩት ጀምሮ ግልጦ ነው ይኖራል አይደል የሚለው ሮሜ ምዕራፍ 1 ላይ ግልጽ እኮ ነው የሚያደርገው። ቁጥር 20 ጀምሮ የሚለው ስለ እግዚአብሔር ሊታወቅ የሚያስፈልገው ሁሉ ከፍጥረት ከተሰሩት ጀምሮ ግልጦ ነው ይኖራል፣ እግዚአብሔርን እያወቁ እንደ እግዚአብሔር። ስለዚህ እግዚአብሔር መኖሩን የማያውቅ የለም፣ ግን የካደ ነው ያለው። አሁን ይኸውልህ በጣም እኮ ነው የሚገርመው። እሳቸው እዚህ ጥቅስ ውስጥ መጡና ከተቱትና በስራ ስለመጽደቅና በእምነት ስለመዳን ያለውን ሀሳብ በግድ ከተቱትና በእምነት ብቻ የሚዳን ከሆነ ሰይጣን ይድን ነበር አሉ። ያዕቆብ ከጠቀሰበት ሀሳብ ፍጹም የተለየ ነው የሚጠቅሱት እሳቸው። ሰይጣን ያመነው እግዚአብሔር ያድነኛል ብሎ አይደለም፣ በእግዚአብሔር ማዳን እንትን እላለሁ ብሎ አይደለም ያመነው። እግዚአብሔር አለ ብሎ ነው ያመነው። ሌላው ደግሞ
ፈርቶ ይንቀጠቀጥማል የሚለው ስለሚፈራ ስላለ እንደሚ እግዚአብሔር እኩያ ስላልሆነ ከሱ ጋር እግዚአብሔር ትልቅ አምላክ ስለሆነ በፊቱ ይንቀጠቀጣል፣ ፈጣሪውም ስለሆነ ይንቀጠቀጣል። አሁን ይሄ ምንድን ነው? አሁን ይሄ ምን አገናኘውና ነው በእኛ በክርስቶስ ኢየሱስ ከማመን ጋር የሚጠቀሰው? አሁን የምንልህ ነው፣ እሳቸው በደንብ አውድን በመገልበጥ ይታወቃሉ። በነገራችን ላይ ብዙ አጠቃቀስ ላይ አውድን ይገለብጣሉ፣ መጽሐፉ ከተጠቀሰበት አውድ ውጪ። ለነገሩ የኦርቶዶክስም አተረጓጎም ነው፣ እደምታ ነው አይደል? አንዲም እንዲህ አንድምታ፣ አንድምታ በአንድምታ ማድረግ የተጠረጉሙ ራሱ ትናንትና። ይኸውልህ እኛን አሁን ሲኮንኑ የኮነኑበት ነገር ምንድን ነው? ሁሉም እንደገዛ ፈቃዱ ይተርጉም ብላችሁ መጽሐፍ ቅዱስን አጎሳቆላችሁ ብለው ኮነኑን። ኦኬ፣ ወይራስ ግን እንደዚህ የኮነኑን ሰውዬ እሳቸው ግን እንደፈለጉ ይተረጉሙታል። እንደፈለጉ እሳቸው እንደሚያስቡት አውዱን በተከተለ መልኩ ሊለው ከፈለገው ነገር ውጪ እንደፈለጉ ይተረጉሙታል መጽሐፉ። ያ ገብቷል። አሁን እንግዲህ እዛ ዘርም ባያስቀርልን ነበር የሚለውን ከዛ አውድ ውጪ ወጥተው ለእግዚአብሔር ቅሬታ ኢሳያስ የተናገረውን ነገር ወስደው ኖ እሳቸው ያላቸውን አመለካከት በግድ አነበቡት። ኢቭን እንኳን ዘር እኮ ቢሆን ዘር የሚለው ቅድም እየጠቀስከው ነበር፣ ዘር የሚለው ኢየሱስን ብቻ ነው የሚያመለክተው። ለአንድ እንደሚል ብሎ እኮ ስለ ኢየሱስ ነው የሚናገር። ያ እንደው ያንን ጥቅስ እንኳን በግድ እንደው ለኢየሱስ ነው ብለን እንኳን በግድ ጠምዝዘን ብንወስድ ጳውሎስ በግልጽ ለዘርህ እንደሚል ለአብርሃም የተሰጠው ተስፋ እግዚአብሔር ያስቀረው ዘር ከሆነ አንድ ነው፣ እሱም ኢየሱስ ነው ነው የሚለው። ያ ኢየሱስና እናቱ ናቸው ለዘር የቀሩት። በዘርህ ይድናል የተባለው የኢየሱስና እናቱን ጨምሮ ነው አይለንም። ለአንድ እንደሚል ብሎ አንድ ያደርገዋል፣ ሲንግል ያደርገዋል። ስለዚህ አሁንም ይሄም ሰውየው እንዳሻቸው እንደሚጠቅሱ የሚያሳይ ተናግር ያለው ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበረ ለእውነት እንዳትታዘዙ ማናዚም አደረገባችሁ የሚለውን እኮ ወስደው መስቀል በፊታችሁ ተስሎ ነበረ፣ ስዕል እኮ አስፈላጊ ነው ብለው ስዕል እኮ አስፈላጊ ነው፣ ስዕል አስፈላጊ መሆኑን ማሳያው ምንድን ነው ሲባል ይኸው ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር። ኢቨን ኢየሱስ ያለበትን መስቀል ነው ጳውሎስ ገላትያ ላይ የሚያወራው። ስለ እንጨት መስቀል አይደለም የሚያወራው፣ ክርስቶስ ራሱ እንደተሰቀለ ሆነ በአይነ ህሊናችሁ ተስሎ ነበረ ብሎ በመስቀል ላይ ስለተሰቀለው ኢየሱስ እንጂ ስለ እንጨት አይደለም የሚያወራው። በፈጽሞ እያወራ መስቀል ስዕል አስፈላጊ እንደሆነ ለማሳየት ነው እኮ ይሄንን የተናገሩት። ስለ ስዕል አልነበር የሚያወራው ፈጽሞ። እንደተሰቀለ ሆኖ ተስሎ ነበር፣ ኢየሱስ ክርስቶስ እንደተሰቀለ አምናችሁ ይዛችሁ ነበረ ብሎ የተነገረው። ግን ለእውነት እንዳትታዘዙ ማናዚም አደረገባችሁ፣ የኢየሱስን መስቀል እንዴት የጣላችሁት ብሎ የተናገረው። ታዩት ነበረ፣ እሱን ነበረ የምታዩት ነበር ያለው። ከዛ ተነስተው ስዕል አስፈላጊ እንደሆነ መጽሐፍ ቅዱስ ይናገራል ብለው ይህንን ጥቅስ ነው የጠቀሱ። አንድ ሰውዬ የጠቀሰ ምን አላቸው እንዴ፣ ሁሉም ስዕል የኢየሱስ እንኳን ስዕል ማየት አይነት ነው አላቸው። መዓት አይነት የኢየሱስ ስዕል መዓት አይነት ስዕል ነው። የትኛው ስዕል ነው ልክ ታዲያ ብሎ ጠየቃቸው። የትኛው ነው ስዕል? ስዕል አስፈላጊ ነው ካሉ የትኛው ስዕል ነው የኢየሱስ ስዕል ብሎ ሲጠይቃቸው፣ በቤተ ክርስቲያን የሚሳል አለ አሉ። በቤተ ክርስቲያን የሚሳል አድቃን የሚስሉት በጾም በጸሎት ሆነው የሚስሉት ስዕል አለ፣ እሱኛው ነው ትክክለኛው ስዕል ነው ያሉት። ሲመልሱለት ማለት ነው ትክክል አይደለም እሱም ትክክል አይደለም። አሁን እኮ ኢየሱስ ክርስቶስንም ለመሳል ማየት አለብን እኮ ምልህ። እንደገና ደግሞ በቤተክርስቲያን የተሳለው አይደል እንደ የተለያየ አይነት ያ ማለት አንዱ አሁን በቤተክርስቲያን የሚሳሉ ቤተ መቅደስ ላይ ኢየሱስን የሚስሉበት መንገድ ራሱ የተለያየ ነው። ሁሉም በመንፈስ ተመርተው ነው ማለት ነው እንደዚህ የተለያየ ስዕል የሳሉት አይደለም? አይ ኩምክናም ይመስላል፣ የእሳቸው ኩምክናም ይመስላል። አንዳንዱ ነገር እንደ መኮመክም ያደርጋቸዋል ምል እንደዚ አይነት ነገርም አላቸው። ብቻ ትቸዋለሁ ምልህ።
ይጠቅሳል ያ የሚለውን እንድትል ነው። አይተው ምክንያቱም ትውልድ እየሳተበት ያለ ነገር፣ ትውልድን እያሳቱበት ያለ ነገር በብዙ ዶክተር ዘበነን ብቻ ሳይሆን ሌሎቹም መምህራን የእግዚአብሔር ቃል ብሎ ከሚለው ውጪ የሚያስተምሩት አስተምሮት ነገሩ በዚህ አጋጣሚ የምናገረው የሚሰማቸውም ህዝብ ዝም ብሎ ምንድነው ቃለ ሕይወት ያሰማልን ዝማሬ መላእክትን ያሰማልን እያሉ ብለው ከማለት በቀር ሌላ ጥያቄ አይጠይቋቸውም። አንዳንዶቹ አሁን እንደውም ትንሽ ተሻለ እንጂ ማንም ሰው አይጠይቅም ነበር፣ ማንም አይጠይቅም። እና ዝም ብሎ ዝማሬ መላእክትን ያሰማልን ቃለ ሕይወትን ያሰማልን ቃለ ሕይወትን ያሰማልን ብሎ በሚል አጥር የታጠረ መምህር ሁሉ ጭምብሉ ሲነሳ ቃለ እግዚአብሔር ብሎ የሚለው እና እነሱ የሚያስተምሩ ትክክል አይደለም ነው። አሁን የሚጠይቅ ትውልድ አለ እዚህ። አሁን የእናንተ እንኳን ከገባን በኋላ ስንት ሰው ነው አሁን እየጠየቁ ያለው? ኦርቶዶክሳውያን ብቻ አይደሉም፣ እያየዋቸው ነው ያለሁትኝ። የእኛም ወንጌላውያን አማኞችም ራሱ ይጠይቃሉ። ትክክል መጠየቅ አለበት። ዝም ብላችሁ ጭጭ ብላችሁ ስሙ፣ ጥያቄ አትጠይቁ። እንዲሁ እንዳለ ቃለ ሕይወት ያሰማልን እያላችሁ ስሙ ብለን የምንለው እኛ እዚህ የለም። እንጠየቃለን፣ ትምህርታችን ይመረመራል፣ ይስተካከላል፣ ይፈተሻል፣ ይጣራል። እንዲሁ ዝም ብሎ አሜን አሜን ብሎ የሚል ነገር የለም፣ መሆንም የለበትም። እሱ ጤናማም ነገር አለ። እዚች ጋር ጣልቃ ልግባብህ እና እኛ እኮ ሁሉም ሰው መጽሐፍ ቅዱስ የያዝ እንጂ የሁሉም ሰው ትርጉም አንድ አይነት ነው ማነው ትክክለኛ ነው አላለም። ለዛም እኮ ነው ሰው ሁሉ ባይብል ይዞ የሚሄደው መጽሐፍ ቅዱስን ይዞ ቸርች የሚሄደው። እኛ ነጠላ ብቻ ነጠላ አድርገን ነው አይደል ብቻ አይደለም የምንሄደው፣ ባይብል ይዘን ነው ወደ ቤተክርስቲያን የምንሄደው። በፕሮቴስታንት ባይብል ይዘን ነው የምንሄደው። ለምንድን ነው ባይብልን ይዘን የምንሄደው? ሰውየው የሚናገረው ነገር መጽሐፉ ላይ አለ ወይ ወይስ እንደገዛ ራሱ ነው የሚናገረው? ወይንም መጽሐፉ ከሚለው ነገር ጋር ተያይዞ ነው ወይ የሚጠቅሰው የሚለውን እንፈትሻለን። እንትን አይደለንም፣ ምንድን ነው ይሄ? ዝም ብሎ ባዶ ባልዲ አይደለንም። ማንም እየመጣ የሚሞላብን አይደለንም። እሳቸው ማንም እየተነሳ የሚተረጉመውንም እንደ ስፖንጅ የሚመጡ ሰዎች ሊኖሩ ይችላሉ። ሁሉንም ምንም ሀሰት የሌለ የሚመስላቸው ሁሉንም እውነት አድርገው የሚቀበሉ አሉ። አንዱ እኛ የምንሰራው ውስጥ መጥረግ ውጭ መጥረግ ነው። እና ከኛ መሀልም ባልተገባ መንገድ ሲያጣምሙት አረ መጽሐፉ በሚለው መንገድ እዩት ብለን እንነጋገር። ይህንን ለመናገር አውዱን እየተከተልን በእርግጥ አሁን እኛም ደግሞ ፐርፌክት አንሆንም። አንዳንዴ መጽሐፉ ባልተገባ መንገድ ከተረጎም ነው እኛም እንገሰጻለን፣ እንመለሳለን፣ እንታረማለን። ሁሌም እንደዛ ነው የሚካሄደው። ግን እሳቸው ሲተረጉሙ እንዳናጠል ሁሉም ሰው ተርጓሚ አይደለም አሉ። በቃ መተርጎም የለበትም። የእሳቸው ኢምፕሊኬሽን ሁሉም ሰው መተርጎም የለበትም። በሌላ ቋንቋ ቤተክርስቲያን ውስጥ ያሉ ሰዎች ብቻ ናቸው መተርጎም ያለባቸው ሊሉ ነው። ኦኬ፣ ቤተክርስቲያን ውስጥ ያሉ ሰዎች እንዳሻቸው ሲተረጉሙ እንዳሻቸው እንደፈቀዳቸው እሳቸው እንደሚያደርጉት ይኸው የቤተክርስቲያን ሰው ናቸው እንደፈለጉ ሲተረጉሙ ማጥለያ በሌለው መንገድ እንስማ ወይ? እኛን የምንከተለውን አተረጓጎም ትናንት ተናግሬያለሁ። ሂስቶሪኮ ግራማቲካል ሊትረሪ ሚኒንግ ነው የምንጠር ስነ ጽሁፋዊ ውቅቅሩን ስነ ጽሁፋዊ ቅርጹን ሰዋሰዋዊ ውቅቅሩንና ምኑን በተከተለ መንገድ ነው የምንተረጉመው? ታሪካዊ ዳራውን በተመለከተ ታሪካዊ ዳራውን ባገናዘበ መልኩ ታሪክን የውሃሊት በሌሎች መረጃ አርኪኦሎጂካልም በሆኑ በዛ ዘመን በነበሩ መረጃዎች ሁሉ በመጠቀም ከመጽሐፉ ጋር በማይጋጩ ከሆኑ ሊረዱ የሚችሉ ከሆነ በዛ ዘመን የነበረውን ነገር ለማወቅ የሚረዱ እንትኖችን ሁሉ ተጠቅመን ነው መጽሐፉን ለመተረ ግን መጀመሪያ የምናየው መጽሐፉን ነው በገባበት አሁን ለምሳሌ ብዙ ነገር እየተናገርኩ በመሀል ሌባ ብል ሌባ የሚለው ቃል የሚተረጎመው በተናገርኩበት አውድ ነው። ካልሆነ የተሳደብኩ ሊመስል ይችላል። እንዴ ለምን ትሰድበኛለህ ልትል ትችላል። ባስገባውበት አውድ ነው ሌባ የሚባለው ነገር የሚወሰነው። አንድ ቃል ሲጠቀም ቃሎች ሁሉ ትርጉም የሚኖራቸው በገቡበት አውድ ነው። ስለዚህ አውዳቸውን ባገናዘበ መልኩ መጽሐፉ በጣም ሊተረጎም ይገባል ነው አይዲያ። ግን ምናልባት ትናንት ኢንጀስቲስ ካደረግኩኝ አንተ ትትልበታለህ፣ ሳረሳው ነው እዚህ ጋር። ምናልባት ታምረ ማርያምን የጻፈው ማን ነው የሚባለው ነገር ትናንትና እንደ ዘርዓ ያዕቆብ አድርጌ ያስቀምጨው ነበረ። ያው እኔ አውትሳይደር ነኝ ለኦርቶዶክስ፣ ወደ ውስጥ በዘርዓ ያዕቆብ
ዘመን ነው የተጻፈው። መጽሐፍቶችን እያነበብኩ ነበርና በዚህ ጉዳይ ላይ ያ በዘርዓ ያዕቆብ ዘመን ነው የተጻፈው እንጂ ዘርዓ ያዕቆብ አይደለም የጻፈው። አይደለም የጻፉት ያ አዎ የጻፉት አባ ማርቆስ፣ አባ ማቴዎስ እና አባት አብርሃም የሚባሉ ሰዎች ናቸው የጻፉት ይላል። እና የመጀመሪያው ጽሑፉ አንተ ደግሞ እዚህ ላይ መጨመር የምትፈል የመጀመሪያው ጽሑፉ በአረብኛ ከአረብኛ ከግብፅ ነው የተተረጎመው። በግብፅ አረብኛ ነበር፣ ከዛ ነው የተተረጎመው ይባላል። ግን ትሬስ የሚደረግ ነገር የለውም፣ ምንም አይነት መረጃ የለውም። ወደ አማርኛ ተርጉሞታል የተባለው ደግሞ አባ ገብርኤል እና አባ ሚካኤል የተባሉ ሰዎች ናቸው የተረጎሙት ለመቅደሙ አዎ እነዚህ ናቸው የተረጎሙት። እና ቄርሎስ የሚባል ሰው ነው ማን ነው? ቅዱስ ቄርሎስ እሱን የማስገቡት አይ ዶንት ኖው እኔ ስም ስጠራ ተሳስቼ። አዎ ያለ አዎ አሁን እዚህ አንተ ስጠ ሐሳብ ምናልባት ትናንትና እንትና ማን ነው ዘርዓ ያዕቆብ እንዲተረጎም አደረገ እንጂ እሱ አይደለም ተርጓሚው፣ ወይንም እሱ አይደለም የጻፈው። እንዲጻፍ ያደረጉት እነዚህ ሁለቱ ናቸው። እንግዲህ ይሄንን ምናልባት ሚስ ሪፕሬዘንት እንዳላደርገው ዛሬ ለመናገር ብዬ ነው። አዎ መጽሐፉ እንዴት ነው ያለ? አሁን በቀዳማዊ ኃይለ ሥላሴ ዘመነ መንግስት በ1938 የተተረጎመ የአዲስ ኪዳን መጽሐፍ አለ የተጻፈ እና ያ መጽሐፍ የማን ትርጉም ነው ተብሎ የሚባለው? የቀዳማዊ ኃይለ ሥላሴ ትርጉም ነው ተብሎ የሚባለው። መጽሐፉም አዲስ ኪዳን በእንደዚህ አይነት መልክ እንዲጻፍ ያደረጉት እሳቸው ናቸው ተብሎ ስለሚታመን የቀዳማዊ ኃይለ ሥላሴ ትርጉም ነው ተብሎ የሚባለው ማለት ነው። ስለዚህ በእሳቸው ፈቃደኝነት ነው ያ መጽሐፍ የተተረጎመው። ስለዚህ በአጼ ዘርዓ ያዕቆብ ዘመነ መንግስት መተርጎሙ አጼ ዘርዓ ያዕቆብ መጽሐፉ እንዲጻፍ በትክክል እጁ አለበት። አሁን ወዲያና ወዲህ ማለት ሳይሆን ታምረ ማርያም መቅደም ላይ አባ ሚካኤልና አባ ገብርኤል የተባሉ አውግዘናል ብለው ያሉት እነሱም እንደሆኑ ራሱ መጽሐፉን በምናይ ሰዓት ላይ የዛን ሰዓት እንናገራለን። ነገር ግን ቅድም ባልከው ላይ ትንሽ መጨመር ፈልጋለሁ። ሰይጣንም እግዚአብሔርን ያምናልና ይንቀጠቀጥማልና ስለዚህ እሱም ሊድን ነው ማለት ነዋ ብሎ ለሚሉት ነገር ጥሩ ነገር ነው የተናገርከው። ጥቂት ለመጨመር ያህል ሰይጣን በእግዚአብሔር ህልውና ወይ ደግሞ በመኖሩ ያምናል ይንቀጠቀጣል፣ ይሄው ነው። ከዛ ውጭ ግን ሰይጣን ክርስቶስ ኢየሱስ ለበደልና ለኃጢአት የሞተልኝ በስሙ በማመን ንስሐና የኃጢአት ይቅርታን አገኛለሁ ብሎ አያምንም። ይሄም እድል አልተሰጠውም። ይሄ እድል የተሰጠ ለሰው ልጆች ነው። ለሰይጣን የንስሐ እድል አልተሰጠውም። ለሰይጣን እንደውም የንስሐ እድል እንደተሰጠው አድርገው የሚያስተምሩት ራሱ እነ ዶክተር ዘበነ ምናልባት ቤቱን ማጽዳት ካለባቸው የተለያዩ የስህተት ትምህርቶች ያሉበት እነ አቡነ ተክለ ሃይማኖት ሰይጣንን እየገረዙ ወይ ደግሞ እያጠመቁ ማለት ነው፣ ግዝረት በጥምቀት ስለተተካ ብሎ በሚል አጥምቀውት ደብረ አሰቦት በተባለ ሐረር መስመር መሄጃ ላይ ደብረ አሰቦት በተባለ ገዳም ላይ በህይወቱ ዘመን ሁሉ እስከኖረበት ዘመን ድረስ ተጠምቆ ሰይጣን ክርስትና ተጠምቆ ማለት ነው። አቡነ ተክለ ሃይማኖት አጥምቀውት ክርስትና ተነስቶ ማለት ነው። ክርስትና ስሙ ግልጽ አልሆነልንም፣ ማ ተብሎ እንደተሰየመ ክርስትና ስሙ ግን ተጠምቆ በገዳም ሲያገለግል ኖረ ይላል። ይሄ ማለት ምን ማለት ነው? በአጭሩ እግዚአብሔር ለሰይጣን ያልሰጠውን የንስሐ እድል፣ ለሰይጣን እግዚአብሔር በምንም አይነት መልኩ የመዳንን እድል አልሰጠውም፣ የንስሐን እድል አልሰጠውም። ይህንን ማስተማር ኢ መጽሐፍ ቅዱሳዊ ነው። ይህ መጽሐፍ ቅዱሳዊ ነው። የእግዚአብሔርን ክብር ያንቋሸሸ፣ የእግዚአብሔርን ክብር የናቀ፣ እግዚአብሔርም እሳትን ከውስጡ አውጥቶት በሚያዩ ፊት አመድቶናል ተብሎ በምሳሌነት የተነገረለት በጢሮስ ንጉሥ የተነገረለት ይህንን የክፉ የመናፍስት ኃይል ቅዱሳን መላእክት ሁሉ በሰማይ ስፍራ እስከማይገኝለት ድረስ ተዋግተው ዘንዶውን ጣሉት ተብሎ የሚባል ጌታም እንዳለው ከምንም በላይ የሁላችን ጌታ እንዳለው ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ ብሎ ያለውን አስተምሮት አልፎ እና አቡነ ተክለ ሃይማኖት ሰይጣንን አጥምቀው ደብረ አሰቦት ገዳም ሲያገለግል ኖረ ብሎ በሚል ይህን ትምህርት ማስተማር አንደኛ ይህ መጽሐፍ ቅዱሳዊ የሆነ እልም ያለ የስህተት እንደው በጣም ካጠነከርኩት የአጋንን ትምህርት ነው። ይህ ማለት ምን ማለት ነው? በዚህ ትምህርት መሰረት ሰይጣንም እየተጠመቀ መዳን ይችላል ማለት ነው። ከዚህ ባሰ አሁን ይህ ተረት ብቻ ብለን የምናልፈው አይደለም። ከዚህ ባሰ የስህተት ትምህርት የለም። ቀጥሎ አቡነ ተክለ ሃይማኖት እቲሳ ቡልጋ ናቸው ትውልዳቸው። ቀጥሎ ሌላኛው ደግሞ ጫወታ፣ ሌላኛው ደግሞ ተረት የሚመስል ግን በጣም የሚያበሳጭም ነገር ማለት ነው። ክርስቶስ ሰምራ ደግሞ ከሞተች በኋላ ነፍሷ ወደ እግዚአብሔር ስትወሰድ እግዚአብሔርን ከዚህ በፊት ተነጋግረን ደጋግመን እግዚአብሔርን ቃል በቃል ቀርባ
ለምንድን ነው አንተ ከሰይጣን ጋር የማትታረቀው ብላ አለችው ይላል። አሁን አየህ፣ ለምንድን ነው እርቀ ሰላም የማትፈጥረው? እና እኔ ላስታርቅህ ብቃቱ አለኝ እና ለምን አላስታርቀህም ብላ አለችው ይላል። ከሞተች በኋላ ገድለ ክርስቶስ ሰምራ እና በዚህ ሰዓት ላይ ምን አላት ይላል እግዚአብሔር። አይ እሱ እሺ አይልሽም፣ በእጅ አይልሽም፣ እሺማ ካለ እኔ እታረቃለሁ ብሎ አለ ይላል። እንግዲያው ሰይጣን የሚኖረው ወደ ዲያብሎ ማነው ወደ ሲኦል ስለነበረ ከሲኦል ልታመጣው ልትጣራ ሄደች ይላል ገድሉ። እና ገደል አለው ተብሎ ስለተባለ በሉቃስ ወንጌል ምዕራፍ 16 ላይ አብርሃም በእኛና በእናንተ መካከል ትልቅ ገደል ተደርጓል ብሎ ስላለ እንግዲህ የገደሉ ጫፍ ላይ ቆማ ነው መሰል ዲያብሎስ ብላ ጠራችው ይላል። ዳብዬ ብላ ጠራችው ይላል። በቁልምጫም ስም አይነት ቲንክ ነገር የሚመስል ማለት ነው። እና ስትጠራው ቼ የቀበጠች ነፍስ ማናት ብሎ ዲያብሎስ ወስዶ ቅንድቡ ስር ከተታት ይላል። ይላችኋል እንግዲህ ያያ ነፍስ አባት ከምን አያስጥን የሚባለው ይሄ ነው። ይሄ ክርስቶስ ሰምራ ገድል ላይ ነው ያለው። እና ልታስታርቅ የሄደችዋ ሴት ዲያብሎስ ቅንድቡ ስር ወስዶ ከተታት ይላሉ። እንግዲህ ሽፋሽፍቱ ምን ያህል እንደሆነ የዝሆን ጆሮ ያክል እንደሆነ አይደሆኑ የዝሆን ጆሮ ሰውን መደበቅ አይችልም፣ ግን ምን ያህል ትልቅ እንደሆነ አስቡት። እና ወስዶ ከተታት ይላል። እና ያቺ የቀበጠች ነፍስ አልተመለሰችም ማለት ነው ብሎ አለ ይላል ጌታ። ደግሞ እንደማያውቅ ሰው ሆኖ እንዴት ነው ናቲ እንደው አልተመለሰችም ማለት ነው ያቺ ሴትዮ ብዬ እንደምጠይቅህ እግዚአብሔር እንደዚህ ብሎ አለ ይላል። ከዛ አለመመለሷ ሲታወቅ አዎ አለ። ከዛ ሚካኤልን እንግዲህ ሂድና ያቺን የቀበጠች ነፍስ ፈልግ አምጣልኝ ብሎ አለው። እሱ ወደ ሲኦል ወረደ። ሚካኤል ሲሄድ ቢጠራት የለችም። ከዲያብሎስ ጋር በነበረ ሰዓት ላይ ያው ዲያብሎስ ተሳዳቢ እንደሆነ መጽሐፍ ቅዱስ ላይ ይታወቃል። እና ከሚካኤል ጋር አልተስማሙም፣ ገድሉ እንደሚለው ነው። እና አልተስማሙም። ትረካው በጣም ኮሚክም የሚመስል ነገር ነው። ኮሚክም ነው እውነትም። አልተስማሙም፣ ሊስማሙም አይችሉም። በእርግጥም አሁን ግን ልቀቅ አለቅም ብሎ በሚል ነው። ከዛ ተመልሶ ወደ እግዚአብሔር አለቅም ብሎ አለኝ አልሰጥ ብሎ አለኝ ብሎ ሲል መብረቅ ሰጠው። ሄዶ ሲኦል ላይ ሚካኤል መብረቁን ሲለቀው ከዛ የክርስቶስ ሳምራ ነፍስ ተንጠልጥላ የሚካኤል ክንፍ ላይ ተጣበቀ ይችላል እንደ ማግኔት። እሷን ለማውጣት በገባበት በዛን ቀን ጦርነት 3000 የሚያሉ ነፍሳት የሚካኤል ክንፍ ላይ ጥብቅ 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 እያሉ ወጡ። ሚካኤል ሺ በክንፉ ሺ በአክናፉ የተባለው የዛን ቀን ነው። ይሄ ግንቦት 12 ቀን በስርዓት ክብረ በዓል ተደርጎለት የሚደረግ ነው። ምን ማለት ነው? ከዚህ ውስጥ የምናገኘው በህይወት ያለ በህይወት ያለው አቡነ ተክለ ሃይማኖት በምድር ሰይጣንን እያጠመቀ ክርስቲያን ያደርጋል። ከአቡነ ተክለ ሃይማኖት ጥምቀት ደግሞ ያመለጠ ሲኦል ውስጥ የገባ ሰይጣን ደግሞ ክርስቶስ ሰምራ ደግሞ የተባለችው ታጠምቃል። ሁለቱም ደግሞ በጣም የሚገርመው የቡልጋ ተወላጆች ናቸው። ክርስቶስ ሰምራም አቡነ ተክለ ሃይማኖትም ጸሐፊውም የዚህ መጽሐፍ ጸሐፊ ተስፋ ገብረስላሴ ዘብሔረ ቡልጋ ነው። እና ይሄ አስተምሮት ፍጹም መጽሐፍ ቅዱሳዊ ያልሆነ ማለት ነው። መታረም ካለበት እንዲህ አይነትን ነገር ለምን ወጥቶ እኔ አሁን ያው መቼም ይሄንን ቪዲዮ ካየ ዶክተር ዘበነ ለማ ፖሊስ እንፈልጋለን። ከዚህ በፊት ፓስተር ዳንኤልም ብሏል። የተሐድሶ የናዝሬቱ ተሐድሶን አማኑኤል ቤተክርስቲያን ተከላ ያደረገ ወንድም ብዙ ጊዜ ጠይቋል። እኛም ጠይቀናል፣ ሌሎች ሰዎችም ጠይቀናል። ሌላውን ነገር ትቶ ይሄንን በዚህ ጉዳይ ላይ ሰው ወደ ሞት እየሄደበት ያለው ዋናው እንትና ዶክተር እንትና እንዲያሉ እንትና እንትን እንዲያሉ አይደለም። መጽሐፍ ቅዱስ ላይ የተጻፈን የእግዚአብሔርን ቃል የጠመዘዘና የደፈጠጠ የካደ ስንት ትምህርቶች ስንት የስህተት ትምህርቶች ቤተክርስቲያን ውስጥ እንደ አሸን ፈልተው በሰው የሚድንበትን ዋነኛውን ነገር ስለ ክርስቶስ ኢየሱስ መናገር ትቶ ጉንጭ አልፋ ክርክር ያልሆነ ነገር መናገር ተገቢ አይደለም። እኔ በጣም በጣም መቼም ያው እንደ ገላትያ አንዱ ከጃፓን እንደጠየቀው ሰውዬ እንደ ገላትያ አንዱ ሌላ ትርጉም ሊሰጠ እንደሚችል እችላለሁ፣ ግን እኔም ጽፌ ነበር በአቅሜ። ግን ይታያል እልፍ ጥያቄ አለን። ጥያቄው መልስ ስለሌለን ሳይሆን መልሱ አለን። መጽሐፍ ቅዱስ ላይ መልስ አለን። እኛ አሁን ማነው ፕሮቴስታንት መልስ አላት የሚባል ነገር የለም እዚህ። ፕሮቴስታንት ምን መልስ አለው? ኢየሱስ ነው መልስ። የፍጥረት ሁሉ ጌታ ኢየሱስ ነው መልስ። ፕሮቴስታንትም ከመለሰ እንደ እግዚአብሔር ቃል ነው የሚመልሰው። ኦርቶዶክስ መልስ አላት ከተባለም ኦርቶዶክስ እንደ እግዚአብሔር ቃል ከመለሰች ብቻ ነው። ስለዚህ እንደዚህ አሁን ሰይጣንን አጠመቀ ብሎ የሚለው ነገር ይህ መጽሐፍ ቅዱሳዊ የሆነ ነገር። ስለዚህ ሰይጣን እኛ ይድናል ብለን አናምን። ያዕቆብም እንደዛ ብሎ አይደለም ሜዳ የጻፈው ለሰው ልጆች ብቻ ነው። ክርስቶስ ኢየሱስ በማመን ንስሐና የኃጢአት ይቅርታ እንደሚገኝ በስሙ ለሚያምኑ ኢየሱስ ጌታ እንደሆነ ይህን ነው ተናግሬ የምጨርሰው ለናትዬ የምሰጠው
ሰይጣን እግዚአብሔር እንዳለ ያውቃል ያምናልም። ሰዎች እግዚአብሔር እንዳለ ቢያውቁም ቢያምኑም ለሰው ልጆች በደልና ኃጢአት ከስላሴ አካል አንዱ የሆነው እግዚአብሔር ወልድ ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኖ መጥቶ ተወልዶ የቤዛነትን ስራ ስለ ሰው ልጆች ምትክ ሆኖ የቤዛነትን ስራ በመስቀል ላይ የፈጸመውን ያንን እስካላመነ ድረስ ሰው እግዚአብሔርን ብቻ ስላወቀ መንግስተ ሰማያት አይገባም። እውቀቱ እግዚአብሔርን አውቃለሁ ብሎ የሚለው ሰው ካለ ዮሐንስ 17:3 ሁሉ የምናገራት ክፍለች በጣም ደስ የሚለኝ እውነተኛ አምላክ የሆንከውን አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ህይወት ናት ይላል። ኢየሱስ ክርስቶስን ማወቅ ማለት የዘላለም ህይወት በእርሱ በኩል ብቻ እንደሚገኝ ሲታወቅ ነው። ለዚህ ነው አሁን ከአምስቱ ሶላዎች ከተባለው ክርስቶስ ብቻ የተባለውን ራሱ አንዱ የተጠመዘዘበት ክፍል ክርስቶስ ብቻ ተብሎ ሲባል ከስላሴ ነጥለውት ከስላሴ አሳንሰውት ናም ነገር ተብሎ የተባለ ከስላሴ አስተምሮት ወይ አስተምሮተ ስላሴ ከተባለው አንሱ አይደለም። ኢየሱስ ክርስቶስ በፍጹም አምላክነቱ የምታውቁት የና አውጣቄን ትምህርት የያዛችሁ ሰዎች እናንተ ሆናችሁ እንጂ ኢየሱስ ክርስቶስ ፍጹም አምላክ ብቻ ሳይሆን ፍጹም ሰው ነው። ፍጹም ሰው ስለሆነ ለሰው ልጆች ምትክ ሆኖ ቤዛ ሆኖ የሞተ በሰውና በእግዚአብሔር መካከል ያለ መካከለኛ ኢየሱስ ክርስቶስ ስለሆነ ነው። ለምንድን ነው ኢየሱስ ክርስቶስ ብቻ የተባለው? ምናልባት በዚያን ዘመንም የነበሩ የተሐድሶ መስራቾች ይህን ብለው ያሉት ለሰው ልጆች የመጨረሻውን የኃጢአትን ዕዳ የከፈለ ለመክፈልም ፍጹም ሰው ሆኖ መጥቶ ስጋን የተካፈለና ስጋን የለበሰው ወልድ ነው፣ እግዚአብሔር ልጅ ኢየሱስ ክርስቶስ ማለት ነው። ስለዚህ እግዚአብሔርም የሁላችንም በደል በእርሱ ላይ ያኖረ ነው ብሎ እያከፋፈለ ሰጥቶ አይደለም ያዳነን። ተረዳዱና አድኗቸው ዮሐንስ፣ ጴጥሮስ፣ ያዕቆብ፣ እንድርያስ፣ ማርያም ከመስቀሉ ግርጌ አለ እና ተረዳርታችሁ እንደምን አንዳችሁ ጽዋውን ጠጡት፣ አንዳችሁ ችንካሩን በአንዳችሁ ላይ ተሸከሙ፣ አንዳንዳችሁ ግርፋቱን እርዱት ብሎ ማንም ላይ አላደረገም። ክርስቶስ ብቻ ተብሎ ሲባል ኢየሱስ ብቻ ብለን ስንል ኦንሊ ጂሰሶች ሆነን አይደለም፣ የሐዋርያት እምነት ተከታዮች ሆነን አይደለም። እሱ ራሱን የቻለ የኑፋቄ ትምህርት ነው። እኛ በስላሴ ወይ ደግሞ በአስተምሮተ እግዚአብሔር በአብ በወልድ በመንፈስ ቅዱስ አንድ አምላክ በሶስት ስም በሶስት አካላት በአንዱ እግዚአብሔር እናምናለን። ስለዚህ ክርስቶስ ብቻ ግን ብለን የምንለው ለሰው ልጆች በደልና ኃጢአት ምትክ ሆኖ ቤዛ ሆኖ ዋጋ የከፈለ ከእሱ በቀር ሌላ ስለሌለ ነው። በሌሎች በኩል መዳን ይቻላል ብሎ የሚለውን ያንን አስተምሮት የተቃወሙት በዚያን ዘመን የነበሩ የሪፎርሜሽን የተሐድሶ አራማጅኖ የነበሩ ሰዎች አሁንም እኛ የምናምነው እንደዚህ ነው። ክርስቶስ ብቻ ብለን ስንል አማላጅነቱን ብቻ አይደለም እያልን ያለን በማማለዱ ስራ ውስጥ ለሰው ልጆች በሰው ልጆችና በእግዚአብሔር መካከል ሲጀምር መካከለኛ ብሎ የሚል ቃል እኮ ፈራጅ ብሎ የሚተረጉም መምህር ነው። በጣም በድፍረት ቃል ማለት ነው። እኔ ለዚህ መልስ መቼም እንደሚሰማ አምኘን ወይ እንደሚሰማን መቼም አምነን ነው የምናገረው። አንደኛ ጢሞቴዎስ መልእክት ምዕራፍ 2:5 ላይ መካከለኛ ብሎ የሚለውን ቃል ፈራጅ ብሎ የሚተረጉም ማለት ነው። ሮሜ መልእክት ምዕራፍ 8ን ፈራጅ ብሎ የሚተረጉም ማለት ነው። የግሪኩ ግን ይማልዳል ይላል ብሎ ከስር የሚያስቀምጡ ማለት ነው። ባለፈው ተናግሬያለሁ። የግሪኩ ይማልዳል ከተባለ እናት ቋንቋው ግሪክ ነው። ግሪኩ ያለውን ቀጥታ ነው ማስቀመጥ ያለበት። ባለፈው ተናግሬያለሁ። ኦሮምኛም ቋንቋ ይሁን አማርኛ፣ ትግርኛም ቋንቋ ይሁን ወይ እንግሊዘኛ፣ የትኞቹም የስፓኒሽ ቋንቋም ይሁን የቻይኒዝ ቋንቋ መጽሐፍ ቅዱስን ከተረጎመ የሚተረጉመው እብራይስጥን በተመለከተ ነው። ብሉይ ኪዳን በተመለከተ ከእብራይስጥ፣ አዲስ ኪዳን በተመለከተ ከግሪክ ነው። ስለዚህ የትኞቹም ቋንቋዎች ግሪክና እብራይስጥን ሊያርሙት አይችሉም። ለምን ተብሎ ይባል እናት ቋንቋው ግሪክና እብራይስጥ ነው። አዲስ ኪዳን በተመለከተ ግሪክ፣ ብሉይ ኪዳን በተመለከተ እብራይስጥ ስለሆነ ሌሎቹ ቋንቋዎች ሊያርሙት አይችሉም። ግሪኩንና እብራይስጡን በግሪኩና በእብራይስጡ ቋንቋ ነው ሌሎቹ የሚታረሙት ማለት ነው። ስለዚህ የሮሜ መልእክት ምዕራፍ 8:34 ግሪኩ ይማልዳል ይላል። የአንደኛ ጢሞቴዎስ መልእክት ራሱ የሚናገረው አንድ እናትና እህት አሉ ለንደን ላይ የማውቃቸው አሉ አለች ያችን እህት የግሪክ ቋንቋ የሚያውቁ እህቶች ናቸው እና እናትም ናቸው እና ይሰማሉ፣ ያያሉ፣ ይከታተላሉ ለንደን ላይ ከዚህ በፊትም አሉ እዚህ ፕሮግራም ላይ ግሪክም እብራይስጥ የሚያውቁ ሰዎች አሉ። እግዚአብሔር አምላክ ይባረክ እና ያን ክፍል የአንደኛ ጢሞቴዎስ መልእክት ምዕራፍ 2ን ሳነብ አስታራቂው ነው ብሎ የሚለው ያን ክፍል በጣም የሚገርመው የግሪኩ አስታራቂው ነው ብሎ የሚለው የአንደኛ ጢሞቴዎስ መልእክት ምዕራፍ 2:5 ነው የተነገረው ማለት ነው። ይማል ይፈርዳል ብሎ የሚለው እሺ፣ ግሪኩን አላም ዋናው ግሪኩ ነው መታመን ያለበት ነገር ግን የአንደኛ ጢሞቴዎስ መልእክት ላይ በሰውና በእግዚአብሔር መካከል የሆነው ጌታችን ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ በግልጸት እየነገረን ይፈርዳል ብሎ የሚለው ክፍል ሳይሆን እሱ የሚማልድ አስታራቂ መካከለኛ የሆነ መካከለኛ የሚሆን ሰው ሁልጊዜ ለፍርድ አይደለም
ለማስታረቅ ነው። ሊፈርድ ነው ከተባለ ኢየሱስ ክርስቶስ እኛ ላይ እንደማይፈርድ ተናግረናል። ለምን ተብሎ ይባል? አሁን የሰው ልጆች ላይ አይፈርድም። ለምን ተብሎ ሲባል በእርሱ በኩል ሰዎች አምነው ገና የዘላለምን ሕይወት አላገኙ። እሱ በፈራጅነት ተቀመጠ ማለት ደህንነት ተዘጋ ማለት ነው። አዎ በእግዚአብሔር ልጅ የማያምኑ አሁን ተፈርዶባቸዋል የሚል ቃል አለ። ያ የሚፈርድባቸው ራሱ እግዚአብሔር ነው። ክርስቶስ ኢየሱስ ግን በስሙ አምነው ሰዎች የኃጢአትን ይቅርታ እንዲያገኙ ስለመጣ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ይላል። አሁን የተላከበት ዋነኛው ዓላማ የሰው ልጆችን ለማዳን ስለሆነ ዓለም በልጁ አምኖ መቼ ዳነ? ገና ክርስቶስ በራሱ መቼ አምኖ ዳነ? ገና ለፈራጅነት የሚቀመጠው እና በፈራጅነት የሚመጣበት ዘመን አለ፣ ለፍርድ ማለት ነው። ተመልሶ ለፍርድ እንደሚመጣ ነቢያትም የተናገሩት ሐዋርያትም የተናገሩት ይህንን እውነት ነው። ስለዚህ ይሄን ክፍል ይፈርዳል ብሎ የሚለውን ክፍል እየጠመዘዙ ያልሆነን ቃል መናገር መጽሐፍ ቅዱስን አለማወቅ ነው። ሰይጣንም እኛ እንደሚድን አናቅም፣ ምናልባት ከገድለ ተክለ ሃይማኖትና ከገድለ ክርስቶስ ሰምራ መጽሐፍ ውጭ ማለት ነው። እሱም ደግሞ በመጽሐፍ ቅዱስ ሲመዘን ፉርሽ የሆነ የስተት ትምህርት ነው። አይ ምን መሰለ፣ አሁን ብዙ ጊዜ የሚሉት ነገር አላቸው ከዚህ ጋር ተያይዞ። አንዱ የወቀሱበት መንገድ ይሄ እንትንን ነው። የወቀሱበት መንገድ ምንድነው? ሶላስ ክርስቶስን ሲቃወሙ፣ ኢየሱስ ብቻ የሚለውን ሲቃወሙ፣ ኢየሱስን መዳኛ መንገድ አድርገው ብቸኛ መዳኛ መንገድ አድርገው ስለሚመለከቱ ነው። እሱ ነው ስህተታቸው ብለው ነው እንትን ያስቀመጡት። በዚህ ነው የነቀፉን። በነገራችን ላይ ሶላ ክሪስቶ ማለት መዳኛ ኢየሱስ ክርስቶስ ነው፣ መካከለኛ ኢየሱስ ክርስቶስ ነው፣ የብሉይ ኪዳንና የአዲስ ኪዳን እምብርትም ኢየሱስ ነው ነው። ስለዚህ ኢየሱስ ብቻ ነው ከላይ መሆን ያለበት ነው። እንዳልከው ስላሴን ክደው አይደለም እንደሱ ያሉት የተሐድሶ አራማጆች ስላሴን በካደ መንፈስ አይደለም ይህንን የተናገሩት። ስላሴን ሳይክዱ ነው ሶላ ክሪስቱ ብለው የተናገሩት። አሁን እኔ በጣም የሚገርመኝ ነገር ምን መሰለ፣ እሳቸው ብዙ ጊዜ ኤክስክሉሲቭ ክሌሙ እኮ የኢየሱስ ነው፣ በቃ ከእኔ በቀር ሰው ወደ አብ የሚመጣ የለም አለ። በቃ ብዙ ጊዜ የሚሉት በገዛ ዘመኑ ነው ይህንን የፈጸመው ይላሉ። አሁን ለምሳሌ ብዙ ጊዜ የሚጠቅሱት አለ ዕብራውያን ላይ በጭንቅ ሊያድነው ወደሚችል ጸሎትና ምልጃን ከልመና ጋር ዕብራውያን ምዕራፍ 5 ላይ አቀረበ እና በገዛ ዘመኑ በምድር በስጋው ወራት ነው የማለደው ብለው ይህን ጥቅስ ነው የሚጠቅሱት ዕብራውያን ምዕራፍ 5 ላይ። ስለዚህ የማማለዱ ስራ በስጋው ወራት ነው የፈጸመው ብለው ነው የሚናገሩት። ቀጥሎ ያለውን አያነቡትም። ከፈጸመ በኋላ እንደ መልከጸዴቅ ካህን ሆነ ነው የሚለው፣ ለዘላለም ክህነትን ተቀበለ። ቀጥሎ ያለው እንደ መልከጸዴቅ ሹመት ካህን ሆነ ነው የሚለው። ካህን ማለት በሰውና በእግዚአብሔር መካከል የሚገባ ማለት ነው። ካህን ሆነ ማለት መካከለኛ ሆነ ማለት ነው በሰውና በእግዚአብሔር። ምክንያቱም ካህናት የሆኑ ግን እንደ መልከጸዴቅ ሹመት ነው፣ ካህን ክህነት ነው። የአሮን ክህነትና የመልከጸዴቅ ክህነት ልዩነቱ ምንድን ነው? የአሮን ክህነት ምንድን ነው? ሰክሰሰር አለው፣ ቀጣይነት አለው። መልከጸዴቅ ግን አንድ ጊዜ በአብርሃም ጊዜ መጣ፣ ተገለጠ። ዘር የለውም፣ ሀረግ የለውም። ስለዚህ ኢየሱስ ክርስቶስ ምሳሌ ነው። ስለዚህ ዘላለማዊ የሆነ ክህነት አለው ነው የሚለው። ክህንነቱ ዘላለማዊ ነው። ምን ማለት ነው? ካህን ማለት ኃጢአትን ለማስተሰረይ በሰውና በእግዚአብሔር መካከል የሚገባ ነው። እንደ አሮን ክህነት ተተኪ ያለው ሳይሆን ዘላለማዊ የሆነ ክህነት ነው የኢየሱስ ክህነት። ኢየሱስ ካህን ነው ስንል ዘላለማዊ የሆነ ክህነት ነው። በስጋ ወራት ከጭንቅ ሊያድነው ወደሚችል የሚለው በጌተሰማኔ እኮ ሊመጣበት ካለው መከራ የተነሳ የጸለየው እንጂ ለሰው ልጆች ምልጃ ብሎ የጮኸው አይደለም። በፊቱ ስላለው መከራ የጮኸው ያለቀሰው ለቅሶን ነው የሚያመለክተው። ድብበል ከዛ በኋላ ግን ይሄ ሁሉ ከተፈጸመ በኋላ እንደ መልከጸዴቅ ሹመት ለዘላለም ካህን ሆነ ይላል። ስለዚህ ክህነቱ ዘላለማዊ ነው። አሜን። በሰውና በእግዚአብሔር መካከል ለኃጢአት እርቅ የገባው አሁን እኮ ነው። በጣም እኮ የሚገርመኝ አሁን ኢየሱስ ይሞታል እያልን ነው እንደኛ? አይደለም፣ አላልንም እኮ ኢየሱስ በቃ ሞተ እኮ። አንዴ ነው የሞተው። ያ የሞተበት ስራ ግን ዛሬም ሕያው ሆኖ እኔን የሚያድነኝ እሱ ነው። አሜን። መዳኛ መንገድ አለ። አሜን። አሁን እኮ ከዛ ውጪ መዳኛ መንገድ አለ ወይ? አሁን እኮ እነሱ ራሱ እኮ የዓለም መድኃኒት ይላሉ እኮ። ግራ እኮ የሚገባኝ የዓለም መድኃኒት ሲሉ ራሳቸውን ጨምረው ዓለምን ሁሉ የሚያድን ነው ማለታቸው ነው። በዛ ጊዜ ብቻ ያዳነ አይደለም ዛሬም የሚያድን ነው እያሉ እኮ ነው እነሱ። የዓለም መድኃኒዓለም ብለው ሲጠሩት ዓለም ሁሉ የሚድነው በሱ ነው እያሉ ነው። በእርግጥ የሆነ ተረትም ተጀምሯል።
ዓለም ያለ ድንግል ማርያም አማላጅነት አይደለም የሚል ደግሞ ተረት ተረት ተጀምሯል። መጽሐፉ የሚለውን ማለት አንዴ የተሰራው ስራ ነው ዛሬም ከእግዚአብሔር ጋር የሚያስታርቀን አለ እኮ። በቃ ቅድም የጠቀስከው በሰውና በእግዚአብሔር መካከል አንድ አለ። በስጋው ወራቴን የፈጸመ ቢሆንም ያ የተፈጸመው ስራ ዛሬም ያድናል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ በበግ በፍየል ደም አይደለም የተዋጃችሁት፣ በክቡር በክርስቶስ በሚያልፍ አይደለም ከተባለ ማያልፍ ነው የኢየሱስ ደም ማለት ነው። አሜን አሜን ይባላል። በዘላለም የሚኖር ደም ነው የሚያድን። አሁን ሰዎች በጣም የሚቆጡት የሚወራጩት ኢየሱስ ክርስቶስ ነው ዛሬም የሚያድነው ብለን ስለተናገርን ያ ኢየሱስ እኮ እኔ ነኝ አዳኝ ያለ ለዓለም ሁሉ ኃጢአት ነው ዓለም ሁሉ እንዲድን ነው ኢየሱስ ክርስቶስ በመስቀል ላይ የሞተው የሚለውን ከተቀበሉ በቃ ሰውና እግዚአብሔርን ያጣላው ነገር ምንድን ነው? ኃጢአት ነው። ሌላ እኮ እኔና እግዚአብሔርን የሚያጣላ ነገር የለም። ኃጢአቴ ደግሞ የተወገደው በምንድን ነው? በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ሳምን ኃጢአቴ ከተወገደ ከእግዚአብሔር ጋር ምን ብያለሁ? ታርቄያለሁ፣ ተስማምቻለሁ። ምክንያቱም ኃጢአት ከሌለ ከተወገደ መስቀሉ ካስወገደው አሁን እኔ ኢየሱስ ክርስቶስ ያስታረቀኝ ጌታ እያለ ሌላ በኬሮፍ ለምን ሄዳለሁ? ስለ ኃጢአቴ ሞቷል። በቃ የእሱን ደም ይዤ የእሱን ደም በመስቀል ላይ የተከፈለውን ዋጋ ይዤ ከእግዚአብሔር ጋር መታረቅ ከቻልኩኝ ሌላ ብሪጅ 5-6 ብሪጅ አድርጌ ይኸውላችሁ፣ ሰይጣን እኮ አንዱ የሚሰራው ስራ የመዳንን መንገድ ብዙ ማድረግ ነው። የሰፊው መንገድ ይሄ ነው። አዎ፣ ምክንያቱም ይኸውልህ መጽሐፉ መዳን በሌላ በማንም የለም እያለ አያያያያይ በአክሲዮን ነው ምንድን ነው በአክሲዮን ነው ምንድን ነው ተባብረን አክሲዮን ሰርተን በቃ እኮ አለ። መዳን በሌላ በማንም የለም ካለ የለም፣ በቃ የለም፣ አለቀ፣ አከተመ። 4 ነጥብ በቃ የለም መዳን። ጴጥሮስ እንደሱ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ ሁላችንም የተሰጠን ስም ለሁላችንም የተሰጠ ስም ኢየሱስ ነው፣ አለቀ። ስለዚህ ምንል ነው ይሄ አልፎ እንትን የሚሉት ነገር አላቸው ሁል ጊዜ። በቃ በስጋ ወራት ፈጽመዋል፣ በቃ አሁን ፈራጅ ሆኗል። አንዴ የሰራው በስጋ ወራት የመስቀሉን ስራ ቢፈጽምም ያ መስቀል ዛሬም ዓለምን የሚያድን እሱን ነው እያለ በጣም የሚገርመው ናት። ያ በጣም የሚገርመው ናት። የእግዚአብሔር አምላክ ይባርክ። በጣም የሚገርመው ቅዱሳን አሁን በአጸደ ስጋ ማለት በአጸደ ነፍስ ማለት አሁን ነፍሳቸው ባለበት በሰማይ ሆነው ይማልዳሉ ይላሉ። መጽሐፍ እንደዛ አይልም። ቅዱሳን አሁን በአጸደ ነፍስ ባሉበት በሰማይ ሆነው ይማልዳሉ ይላል። መጽሐፍ ቅዱስ ይማልዳል ብሎ አይልም። እነሱ ይማልዳሉ ብለው ይላሉ። መጽሐፍ ቅዱስ ግን እንደሚማልዱ የሚነግረን አንዳችም ቦታ የለም። ነገር ግን ጌታን ራሱ ምን ያህል ራሱ ሲያሳንሱት የእሱን ሲያሳንሱ እንደውም ያሳንሱ እነሱ ናቸው። አሁን ለምሳሌ በእነሱ አስተምሮት እነ አቡነ ተክለ ሃይማኖት ክርስቶስ ሰምራ ሞተዋል። መቃብራቸው እንዳለ ይታወቃል። በደብረ ሊባኖስ እና ቅዱስ ጌ የተባለበት ቦታ ሸዋ ላይ ማለት ነው፣ ቡልጋ ውስጥ እነሱ ከሞቱ በኋላ አሁን ድረስ ራሱ ተክለ ሃይማኖት ፀሐይ ነፍሴን አደራ በሰማይ እየተባለ ይዘመራል። በምድር ብቻ አይደለም በሰማይ አደራ ብለው የሚሉት ወደሱ ነው። ቃል በቃል ይኸው መዘምራኑ በሰንበት ትምህርት ቤት ሁሉ ያለ ትልልቅ ዘማሪያን ሁሉ ሳይቀሩ የሚዘምሩት ነው። አሁን እነሱ እንኳን ሞተው ቀርተው በምድር አካላቸው አለ፣ በሰማይ ግን ይማልዱናል ይላሉ። ጌታችን ኢየሱስ ክርስቶስን ሲያሳንሱት ከእነሱ ሁሉ በታች ነው ያሳንሱት። ለምሳሌ እሱም ፍጹም ሰው ሆኖ መጥቶ ስለተወለደ በሰውነቱ ሞቷል። ሞቶ ግን አልቀረም፣ ጎልጎታ ባዶ ነው። በድል ተነስቷል፣ ሞት እንድል አድርጎ ማለት ነው አድርጓል። አሁን ጌታችን ኢየሱስ ክርስቶስ የምልጃው ስራው እስከ መስቀል ድረስ ነበረ። ከመስቀል በኋላ አይማልድም። ማማለድ የሚባለውን ነገር ሙሉ በሙሉ ጠቅሎ ለእነ ተክለ ሃይማኖት ሰጥቷል። ስለዚህ እነሱ ናቸው የሚማልዱት፣ እሱ ግን ከሞት በኋላ አይማልድም ብሎ የሚለውን ነገር ሲያሳንሱት ተክለ ሃይማኖትን በምድርም ማላጅ በስጋ ወራት በነበሩበት ዘመን በሰማይም ማላጅ አድርገው ነው ያስቀምጧቸው። ጌታችን ኢየሱስ ክርስቶስን በምድር ማላጅ በሰማይ ፈራጅ ነው ያደረጉት። በሰማይ ፈራጅ ግን አለማድረጉም ጳውሎስ ሲናገር የሮሜ መልእክትና ብቻ አይደለም የአዲስ ኪዳን መልእክት በሙሉ ሲጻፉ
ጌታችን ለምሳሌ አሁን ዕብራውያን መልእክት ምዕራፍ አንድና ሮሜ መልእክት ላይ ያለውን ጳውሎስ የተናገረው የሚያጸድቅ ማን ነው? የሚኮንስ ማን ነው? እንደውም እስቲ እንደው እንዲገባቸው በግዕዝ ልንገራቸው። ለእመለሊሁ ያጸድቅ መኑ ይኮንን ክርስቶስ ኢየሱስ ዘሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋ ቀስበ እንቲአነ ነው ብሎ የሚለው ወሀሎ ይነብር በየማነ እግዚአብሔር በአባቱ ቀኝ የተቀመጠ ብሎ ጳውሎስ ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ እርገት በኋላ ነው የሮሜ መልእክት የጻፈው። አሁን በአባቱ ቀኝ የተቀመጠ ብሎ ካለ የአዲስ ኪዳን መጽሐፍት የተጻፉት ከጌታችን ከኢየሱስ ክርስቶስ እርገት በኋላ ነው። ከ50ዎቹ እስከ 60ዎቹ ወይ እስከ 70ዎቹ አጋማሾች ድረስ ባሉት ተጽፎ እንዳለቁ የመጽሐፍ ቅዱስ ተማሪዎች ይናገራሉ። እኔም የምስማማበት ነገር አለ። በአጭሩ ግን ጳውሎስም ይሁን የዕብራውያን መልእክት ጸሐፊ ሲጽፍ የተናገሩት ክርስቶስ ኢየሱስ ሞቶ ሞትን ድል አድርጎ ተነስቶ በአባቱ ቀኝ ከተቀመጠ በኋላ መልእክቱ የተጻፈው። ለዚህ ነው ወነበረ በየማነ አቡ ያለው። ወይትዋቀስ በእንቲአነ ስለኛ የሚከራከረው ስለኛ ዋስ የሆነው ስለኛ ጠበቃ የሆነው ስለኛ አማላጅ የሆነ ብሎ የሚለውን ትርጉም ነው የያዘው። የሮሜ መልእክት ምዕራፍ 8 ቁጥር 34 ወይትዋቀስ በእንቲአነ ነው የሚለው። ኦኬ፣ ሌላው የዕብራውያን መልእክት ምዕራፍ አንድ አሁንም የዕብራውያን መልእክት ጸሐፊ ጳውሎስ ነው ብሎ ይላል። ሌሎች የሚከራከሩበት አለ፣ ግን በጳውሎስ እንያዝ። ጳውሎስ ይጽፍ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ነው ያለ። በራሱ ነው ያነጻው ኃጢአታችንን። በሌሎች ቅዱሳን መላእክትና ጻድቃን በስራ ኃጢአት መንጻት አገኛለሁ ብሎ የሚለው ፉርሽ የሆነ ትምህርት ነው ማለት ነው። የስህተት ትምህርት ነው፣ የክደት ትምህርት ነው። ኃጢአታችንን ያነጻው በራሱ ነው። የእግዚአብሔር ልጅ ጌታ ኢየሱስ በራሱ ነው ያነጻው። ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ብለው የአዲስ ኪዳን ጸሐፍቶች ጌታችን ኢየሱስ ክርስቶስ ከሞት በኋላ ከተነሳ ከእርገቱ በኋላ መጽሐፉን ሲጽፉት እንዲህ ብለው ነው የጻፉልን። ስለዚህ ሲያሳንሱት እኛን አሁን አሳነሳ ኢየሱስ ክርስቶስን አማላጅ ብሎ ማለት ማሳነስ አይደለም። ኢየሱስ ክርስቶስን አማላጅ ብሎ ማለት ትክክለኛ የሆነ ትምህርት ነው። ሐዋርያቱ ያስተማሩት እንደዚሁ ነው። ነቢያተ እግዚአብሔር የሚያስተማሩት ይህንን ነው የተናገሩት ማለት ነው። የጌታችን የኢየሱስ ክርስቶስ ምልጃ ወይ ደግሞ ያቀረበው የዘላለም ያቀረበው መስዋዕት ለዘላለም እንደሚናገር የሚናገረውም የሚሻለውን ነገር እንደሚናገር ባለፈውም ተናግሬያለሁ። የዕብራውያን መልእክት ምዕራፍ 12 ቁጥር 24 ላይ ከአቤል ደም ይልቅ ወደሚሻለው ደም ወደሚናገረው ደም መርጨት ደርሳችኋል ይላል። የአቤል ደም የሚናገረው የደም ጩኸት አለ፣ ንግግር አለ። የኢየሱስ ክርስቶስ የደም ጩኸት ንግግር አለ። እንደዚሁም የራእይ መጽሐፍ ምዕራፍ 6 ቁጥር 9 ላይ የጻድቃን ነፍሳት ከመሰዊያው በታች አየው ብሎ ያለው እነሱም የሚጮሁት ጩኸት አለ። እንደውም የሰዎች ደም የሚጮው የፍርድ ጩኸት ነው። የፍረድልን ጩኸት፣ የተበቀልልን ጩኸት ነው። የራእይ መጽሐፍ ምዕራፍ 6 ቁጥር 9 ላይ አንዱ ስለ ምልጃ የሚጠቅሱት ክፍል ነው። ያ ክፍል የሚናገረውና ስለ ኢየሱስ ክርስቶስ ደም መርጨት ዕብራውያን መልእክት ምዕራፍ 22 ቁጥር 24 ላይ የሚናገረው አንድ አይነት አይደለም። የጌታ የኢየሱስ ክርስቶስን ደም በእምነት የሚጠራ ሁሉ የኃጢአቱን ይቅርታ ያገኛል። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የሚናገረው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ያለው መቼ? በምድር በስጋው ብቻ በነበረበት ዘመን አይደለም። አሁንም ለወደፊትም በዚህ ደም በኩል የሚመጡትን እግዚአብሔር ለዘላለም የኃጢአታቸውን ይቅርታ ይሰጣል። ደሙ ይናገራል። ደሙ ይናገራል። ደሙ ማለት ኢየሱስ ማለት ነው። ኢየሱስ ማለት ደሙ ማለት ነው። ደሙና ኢየሱስን ልንለየው አንችልም። በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በስጋው በኩል እንድንገባ ድፍረት አለን ነው የሚለው የአዲስ ኪዳን መጽሐፍ። በእርሱ ስራ ሁላችን ወደ አብ እንድንገባ ድፍረት አለን ነው እንጂ ብሎ የሚለው በማንም ስራ በማንም ምልጃ ወደ አብ ትቀርባላችሁ አለ። ኤፌሶን መልእክት ምዕራፍ ሁለቱም እንደዚሁ ቁጥር 13 ላይ እዚች ጋር ምንድነው ኤርምዬ ጣልቃ የገባውበት ኢቨን በመረቀልን በአዲስ ኪዳን ወደ አብ መግባት አለን ብሎ ሲናገር ኢየሱስ ከሞተ ከተሰቀለ በኋላ ቆሎ ስራው ከተጠናቀቀ በኋላ ከተጠናቀቀ በኋላ አሁን እንኳን መግባትን የምንገባው ነው የሚለው። ዕብራውያን ጻፊ እኮ ኢየሱስ ከሞተ ከተሰቀለ በኋላ ስለተሰራው ስራ እያወራ እኮ ነው። ወደኋላ በመረቀልን በከፈተልን ደጅ በሱ ነው የምንገባው ነው የሚለው። ስራው እስከ እንትን ድረስ ብቻ ከሆነ እስከ መስቀል ብቻ ከሆነ ዛሬ የማይሰራ ከሆነ ዛሬ ጻድቃን ከሆነ እኔ ብዙ ያልተናገርኩት የጻድቃን ነፍሶች የሚለው መጽሐፉ ስለማይል ነው። በቃ ምንም እኮ ዝም ብሎ ድካም ነው፣ መንኮር ነው ዝም ብሎ። ግን ምን እንደው ይባል እንኳን ቢባል አሁን ምን ከትንሣኤ በኋላ እንኳን በትክክል በመረቀልን በሱ ደጅ እንገባል ብቻ አይደለም። ይሄ ሐዋርያ ስራ ምዕራፍ 4 ላይ የተጠቀሰው
መዳን በሌላ በማንም የለም እኮ ከትንሣኤ በኋላ እኮ ነው። ኢየሱስ በጣም ካረገ በኋላ ነው ጴጥሮስ በጣም ሲሰብክ በጣም በጣም ለተሰበሰበው ሕዝብ ስሙ፣ አሁን ኢየሱስ አድርጓል፣ ወንጌል እየሰበካቸው ነው። መዳን በማንም የለም፣ አሁንም መዳን ከፈለጋችሁ በኢየሱስ ነው አለ። በእርግጥ እንድንበት ዘንድ ከሰማይ በታች የተሰጠ እኛ ልንድንበት ከእግዚአብሔር ጋር መዳን ማለት እንግዲህ ከእግዚአብሔር ጋር መስማማት፣ ከሞት ማምለጥ፣ ከሲኦል ማምለጥ፣ ከኃጢአት ማምለጥ ነው። መቼም ሌላ ነገር ሊሆን አይችልም መዳን። እሱ እንኳን ከትንሣኤ በኋላ በግልጽ የተነገረው በክርስቶስ ኢየሱስ ነው ነው ከትንሣኤ በኋላ ነው። ከስጋው ወራት ኢየሱስ በስጋው ወራት የመስቀሉን ስራ ከጨረሰ በኋላ ክሮኖሎጂካሊ ከዛ በኋላ ነው የተነገረው። መዳን በሌላ ስለዚህ አሁን በጣም ግራ የሚገባኝ ነገር፣ በጣም ኮንፊውዝ የሚያደርገኝ ነገር ኢየሱስ የሞተው ለማን ነው ስትላቸው ለእኔ ነው ይለዋል። ለእኔ ነው የሞተው ይላል። ለእኔ ኃጢአት ነው የሞተው ይለዋል። እሺ ኦኬ፣ ዛሬ መዳኛ ማን ነው ስትል ኖ ኖ ኖ፣ ስራው ተጠናቋል። አሁን መዳኛው ደግሞ በአጸደ ነፍስ ያሉ ጻድቃን ቅዱሳን አምጥተው ወደ ኢየሱስ ያደርሰዋል። ኢየሱስ ጋር ደርሰ ኢየሱስ ፈራጅ ነው በዙፋኑ ላይ ቁጭ ብሎ ከሱ በኋላ ደግሞ በቃ እንጂ እንትን አይደለም ይለዋል። ኢየሱስ የሞተው ለእኔ ነው ካልክ እኔን የሚያድነኝ ዛሬም እሱ ነው እያልክ ነው። ዛሬም ከእግዚአብሔር ጋር መታረቂያ እሱ ነው እያልክ ነው ማለት። አሁን ነ ምድ ነው አሁን እኮ ነው ምድ ነው ማለት አሁን ነው ምድ ነው አሁን ነው የሚያድን። አሁን የሚያድን ከሆነ የሚያድን በምንድን ነው? አሁን የሚያድን ያ መስቀል ስራ ዛሬም አንተ ላይ ስለሚሰራ ነው እንጂ እኮ የሚያድን ካልሰራ በቃ መስራት ካቆመና የጻድቃን ነፍስ በምትኩ መስራት ከቆመ ከጀመረ ያ ነገር አይሰራም አያድንም ማለት። እሺ ኢየሱስ ለእኔ ነው የሞተው ብለው ካሰቡ ዛሬም ኢየሱስ የሚያድናቸው ዛሬም ኢየሱስ ነው ማለት። መዳን በሱ ብቻ ከሆነ ደግሞ በሌላ የለም ከተባለ ሌላ አርቲቡርቲ መጨመሩ የሚገባ ነገር አይደለም። አርቲቡርቲ ስል ጻድቃንን ማቃለል አይደለም፣ ጻድቃንን ማቃለል አይደለም። ጻድቃንን እያቃለልኩ አይደለም። ሌላ መንገድ ብለን የምናበጀው ከእግዚአብሔር ጋር አንዳንዶቻችሁ ልትቆጡ ትችላላችሁ። በጣም ተቆጡና አስቡት። በጣም ተቆጥታችሁ አስቡት። ለእግዚአብሔር ብላችሁ ነው የምትቆጡት። በደንብ እንድትቆጡም ነው ዛሬ የምንናገረው። መዳኛ መንገድ ከሰማይ በታች የተሰጠ ኢየሱስ ስም ነው። አሁንም ደግማችሁ ደጋግማችሁ መስማት ያለባችሁ ይህን አንዴ ከያዝኩኝ እሱኑ ይዤ ሞታለሁ ተብሎ የእግዚአብሔርን ቃል በጉልበት ፈራጅ አይደለም አማላጅ፣ ፈራጅ እንጂ አማላጅ አይደለም። በሰውና በእግዚአብሔር መካከል አለ የሚለው አይደለም። በስጋው ወራት ነው። አሁን አያድንም። አሁን ጻድቃን ነው። ይሄ ሁሉ መከራ የሚካሄድ አንዴ ይዣለው በዛችው መንገድ ሞታታለው ተብሎ የእግዚአብሔር ቃል ተረግጦ ነው። እሺ አስቆምኩ፣ ግን ሌላ አንድ ምናገር ነበር። እሱ ችግር የለውም ችግር የለውም። ናትዬ ልክ ነው፣ እውነትህን እኮ ነው። በመጨረሻ አንድ ምለው ያው እንግዲህ አሁን ምል ሶላዎቹ እግዚአብሔርን ቃል ተኮር እንደሆኑ እሳቸው ኑፋቄ እንደሆኑ ሶላ ራሱ ፋውንዴሽኑ ራሱ ወደ እሳት አትሂዱ ይላሉ። ወደ እሳት አትሂዱ ማለት ወደ እሳት መሄድ ማለት የእግዚአብሔር ልጅ ኢየሱስ ያድናል፣ በሱ መዳን በሱ ነው ማለት ነው። የክፋት መንገድ የጥፋት መንገድ አይደለም። የጽድቅ መንገድስ ደግሞ በጻድቃን በኩል ነው ወደ እግዚአብሔር መድረስ የሚቻለው ወደ ክርስቶስ። እሱ ነው እንደውም የክፋት መንገድ እንደውም እሱኛው ነው። እሺ ሌላኛው አንድ ስለዚህ እነዚህ ሶላዎች እንደዚህ ናቸው የሚሉት መጽሐፉ የሚለው እሱን ነው፣ አለቀ። ከዛ በተረፈ ግን ስለ ሉተር ወርክስ ኦፍ ሉተርን ሲያነሱ እሳቸው የሉተርን ስራዎች ሲያነሱ አንድ የተናገሩት ነገር አለ። ምንድን ነው? ሉተር ብሮክ አዌይ ፍሮም ደ ቸርች ሴይንግ ዛት ባይብል ወዝ ናት ነሰሰርሊ ሊንክድ ቱ ዘ ትራዲሽናል ኢንተርፕሬቴሽን። አሁን ይሄ ሴንቴንስ ማንም እንግሊዝኛ የሚያቅሰው ይህንን ሴንቴንስ ትራዲሽን አያስፈልግም ብለዋል ብሎ አይረዳም። በምንም ሴንሱ ይሄ ሴንቴንስ እንደሱ አይደለም የሚለው። የግድ ከትራዲሽን ጋር መገናኘት የለበትም ሲተረጎም ነው ያለ። ምክንያቱም ትራዲሽን ሊጋጭ ከእግዚአብሔር ቃል ጋር የሚጋጭባቸው ሞመንቶች ስላሉ ትራዲሽን ፈጽሞ አያስፈልግም አይልም።
የግድ ሁሌም ከትራዲሽን ጋራ መገናኘት የለበትም ነው ያሉት። እንደሱ ነው እያሉ ያሉት። እዚህ ላይ የተቀመጠውም እሱን ነው የሚለው፣ ሌላ ነገር አይደለም የሚለው። ይሄ ትርጉም እሳቸው ሲተር እኔ አንዳንድ ጊዜ ግራ ይገባኛል። እንግሊዝኛውን አጣመው እየተረጎሙት ነው ወይንስ ሀሳቡ አልገባቸውም ሁሉ ብዬ እላለሁ። በጣም ግራ ስለሚገባኝ ማለት ይሄ ሴንቴንስ ትራዲሽን አያስፈልግም ብሎ ሉተር አስወጥቶ ጥሏል የሚል አይደለም። በፍጹም እንደሱ አያወራም። ይሄ ሴንቴንስ ሚደንቅ ነው። አይልም። እሳቸው እንደሱ ብለው ነው የተረጎሙት። ግን ይሄ ሴንቴንስ የእንግሊዝኛ ሴንቴንስ እሱ ነው። ነሰሰርሊ ከእንትን ጋር መገናኘት የለበትም፣ ከትራዲሽናል ኢንተርፕሬቴሽን ጋር መገናኘት የለበትም። ስለዚህ ሁሌ ማገናኘት ለሚጥሩ ሰዎች የተነገረ ነገር እንጂ ሌላ ነገር አይደለም። ይሄ በዚህ ይታለፍ፣ እሳቸው እንደዛ ብለው ስለተናገሩት ማለት ነው። ሌላኛው የመጨረሻው ነገር ምናልባት ያልነካሁት ክላርክ ስለተባለው ሰውዬ የተናገሩት እሱን ተናግሬ እኔ ጨርሳለሁ። ከዛ አንተ የምትለውን ነገር ብለህ እንትን ትላለህ፣ እንጨርሳለን። ክላርክ ለሰላሳ ዓመት መረመረና ኦርቶዶክስ ቤተክርስቲያንን ተቀበለ ተባለ። ከልጅነታቸው ጀምሮ እኮ ኦርቶዶክስ ቤተክርስቲያን ሊቆ ነው የቆዩ ሰዎች እኮ ወደ ፕሮቴስታንትነት መጥተዋል። ሶ ዋት መጡ። ስለዚህ ምን ይሆን? እሺ እሳቸው ስለመጡ አሁን እኛ እኮ በቁጥር እንግዲህ እሳቸው አንድ 30 ዓመት የመረመረ ሰው ነው ያስቀመጡት። እንግዲህ እኛ ጋር ማአት የመጡ በነገራችን ላይ ፕሮቴስታንት ዘ ፋስተስት ሪሊጅን ነው በኢትዮጵያ 20% ደርሰዋል። በእድገት ማለት ነው እየፈጠነ ነው ያለ፣ በኃይል እየፈጠነ ነው ማለት ነው። ከነዚህ ውስጥ ማአት ቀሳውስት፣ የኦርቶዶክስ ቀሳውስት፣ ማአት ምሁራን የበቁ ሰዎች ፕሮቴስታንት እምነትን ተከትለዋል። አሁን ፕሮቴስታንት እምነትን መከተላቸው እነሱ መምጣታቸው የኦርቶዶክስ መስመር ውሸተኛ የሚያረክ ከትምህርቷ ውጪ ከመጽሐፍ ቅዱስ ውጪ ያሉ ትምህርቶች ውጪ ሰዎች መምጣታቸው ብቻ ከሆነ የኦርቶዶክስ ቤተክርስቲያንን ውሸት የሚያደርገው ዘንድ በብዙ ሰዎች የኦርቶዶክስ ቤተክርስቲያን ውሸተኛ ሆናለች ማለት ነው። በብዙ ሰዎች ማስረጃ በብዙ ውሸተኛ ሆናለች፣ ጠፍታለች ማለት ነው። በመጀመሪያ ደረጃ ኦርቶዶክስ ቤተክርስቲያን በኦሪጂናል ትምህርቷ ከነ ዘረ ያዕቆብ ዘመን ከመጡቱ ከታምረ ማርያም ከዛ በኋላም ከመጡቱ ከታምረ ተክለ ሃይማኖት ከሌሎችም ትምህርቶች መጽሐፍ ቅዱሳዊ ከመጽሐፍ ቅዱስ ውጪ ከሆኑ ትምህርቶች በስተቀር የኦርቶዶክስ ቤተክርስቲያን በሽታ አለባት ብለን አንልም። እምልህ አንድ ሰው መምጣቱ አይደለም ያ መንገድ ስህተት ነው በቃ እናንተም ተመለሱ የሚያሰኝ። የበቁ ሰዎች መጥተዋል ብዙ። ከነሱ ተነስተን የኦርቶዶክስ ቤተክርስቲያን ስህተት ስለሆነ ኑ ወደኛ ጋር ተመለሱ አይደለም ያልነው። እንደውም እኛ አሁን ዚስ ዴይስ እኮ የምናስተምረው ወደ ፕሮቴስታንትነት ኑ አይደለም፣ እዛው ኦርቶዶክስ ውስጥ ሪፎርሜሽን ወደ ነበረችበት በታሪክ ውስጥ ወደ ነበረችበት ገጽታ እንድታድግ አድርጉ ነው። ግን እዛም እየተንቀሳቀሱ ያሉ ሰዎችን ረፍት እያሳጡ እያባረሩ ስለሆኑ እያወገዙ ስለሆኑ መድረሻ ስላጡ ነው። እና ምንድነው ሪዝኒንጉ? ክለርክ መጣና 30 ዓመት መርምሮ ወደ እንትንነት መጣና ወደ ኦርቶዶክስነት ስለመጣ ባለፈው ለነገሩ ወደ ኦርቶዶክስነት እየመጡ ነው ብለው ለማንሳት እንትናን አንስተውታል። ማን ነው ቲሞቲ ጆርጅን አንስተውታል። ቲሞቲ ጆርጅ የሚገርምህ መጽሐፉ ላይ ስትመለከት ምን ይላል? ሶላ ስክሪፕቱራን ሳንነካ የሪፎርሜሽንን የታድሶ ሀሳቦች ሳንነካ እንዴት አድርገን ነው ከካቶሊክ እና ከኦርቶዶክስ ጋር ህብረት ልናደርግ የምንችለው የሚል ጠንካራ የሆነው አቋሙ ስለ ማርያም መጽሐፍ ቅዱሱን በተከተለ መልኩ ይቅርታ አንድ የመጣውን እሺ መጣው ችግር የለም ያ ችግር የለም ያ ችግር የለም። እግዚአብሔር አምላክ የተባረከው ቅዱሳን አናቆያችሁም። ናት የመጣው ሀሳቡን ይጨርሳል። እኔ እስከዛ አንድ ጥቂት ነገር ማለት ፈልጋለሁ። ልክ ነው፣ እውነቱን ነው እንዳለው አንድ ሰው ከሆነ ቦታ ስለመጣ ታዋቂ 30 ዓመት አይደለም 300 ዓመትም ያጥና አጥንቶ ወደ አንድ ቦታ ላይ ስለመጣ የሚረገጠው እውነት ለመናገር ከዚህ ይልቅ እንደውም ቤትን መፈተሽ ተገቢ ነው። ምናልባት ይህንን የሚሰማ ከሆነ ዶክተር ዘበነም ወይ ሌሎቻችሁም ስህተት ካለ
ነው ትውልድ የሚሄደው፣ ወይ ደግሞ እውነት ከሌለ ትውልድ ይሄዳል። ትውልድ ይሄዳል በአንድ በሌላ መንገድ። በግን ስትጠብቁት ምንም ግጦሽ የሚጋጥ ቦታ በሌለበት ቦታ ላይ ብታቆሙት፣ እረኛ ሞኜ ስለማውቅ የገጠርም ሰው ስለሆንኩኝ የሚበላ ነገር ፍለጋ ለምለሙ ወዳለበት ቦታ ነው የሚሄዱት። የሚበላው ደግሞ ያገኘሁን ብላ የሚባል ነገር የለም። እኛ ቤትም እንደዚህ አይነት እድገትም አለ። ያገኘሁን ብላ ተብሎ ወላጆቻችን መርዝ እየሰጡን የማይበላ ነገር ፍሩሽካና ምንድነው ሳጋቱራ የሚመስል ነገር እየሰጡን አላሳደጉንም። ለጤንነታችን የሚበጀውን ተስማሚ የሆነውን የሚያሳድገንን ነገር እንደዛ እየመረጡልን ነው፣ ነፍስ እስከምናቅ ድረስ የመገቡን ያበሉን። ከዛም በኋላ ደግሞ ራሳችን እየመረጥን ነው የምንበላው እንጂ ያገኘውን ብላ የሚባል ነገር አለ የለም። በክርስትና ዓለም ውስጥ ወይ ደግሞ በሰው ልጆች የህይወት ታሪክ ውስጥ ነፍስ የጎደላት ክርስቶስ ኢየሱስ እንጂ ሌላ ነገር አይደለም። ስለ ሌላውን እኔ ተነስቼ ስለ ደጋግ አባቶች የተባሉ ስለ እነሱ ብነግራችሁ ከእነሱ የምንማረው ነገር ይኖራል፣ በህይወታቸው በነበሩበት ዘመን ማለት ነው። ግን የእነሱ ነፍስ ወይ ደግሞ ሶሪ የእነሱ ስም ለመዳኛችን አልተሰጠንም። እኔ አሁን ማይሙት በግሌ ማለት ነው ኢየሱስ ብሎ የሚለው ስምና አብርሃም ብሎ የሚለው ስም ከምንም ጋር አይገናኝም። እንግዲህ አሁን ትልቁን አባት የእምነት አባትን የጠራሁት መጽሐፍ ቅዱስ ላይ ያከበረው እግዚአብሔር እርሱም እግዚአብሔር ወዳጄ ብሎ ያለው ማለት ነው። አብርሃም ብሎ የሚለው ስምና ኢየሱስ የሚለው ስም አንድ አይነት አይደለም። የአብርሃም ስም በሚጠራ ሰዓትና የኢየሱስ ስም በሚጠራ ሰዓት ላይ ለእኔ በመንፈሴም ላይ በስጋዬም ላይ በነፍሴም ላይ የሚሰማኝ ደስታ አንድ አይነት አይደለም። ስለዚህ እንደውም አንዱ ትልቅ በጣም እኔ ምን ያህል አላዋቂነት ምን ያህል አሳፋሪነት እንደሆነ ከሚያሳየው ነገር አንደኛ መጽሐፍ ቅዱሳችን ላይ የእግዚአብሔር ቃል ላይ በሰማንያ አሐዱ የሚሆን እንኳን እነሱ በራሳቸው የሚያምኑት ማርያምን ተቀበሉ የሚል ምንም አይነት አንድ ቃል የለም። ማርያምን ተቀበሉ የሚል የለም። ነገር ግን መጽሐፍ ቅዱስ ላይ ግን ሁለት ቦታ መጥቀስ እፈልጋለሁ። ሌላውን ሁሉንም መጥቀስ ባል ስለማልችል አንደኛ ጢሞቴዎስ መልእክት ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። ሁሉ ሊቀበሉት የተገባው የእግዚአብሔር አብ ልጅ ጌታ ኢየሱስ ክርስቶስ ነው። ሐዋርያቱ እንዳሉት በዮሐንስ ወንጌል ላይ ምዕራፍ 1 ቁጥር 12 ወደ ገዛ ወገኑ መጣ፣ የገዛ ወገኑ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ የእግዚአብሔር አብን ልጅ እንድንቀበል እንጂ ዓለም የሚያዘመ ነው መጽሐፍ ቅዱስ ወይ ሐዋርያቱ ያዘዙን ራሱ የሚያስተማረን እናንተን የሚቀበል ያለው ደቀ መዛሙርቱን ለአገልግሎት ሲልካቸው ማለት ነው። በእነሱ በኩል የሚሰበከውን ስብከት የተቀበለ የእግዚአብሔር ልጅ ይቀበላል። የእግዚአብሔር ልጅ የተቀበለ አብን ይቀበላል ማለት ነው። ስለዚህ ማርያምን ተቀበሉ የሚል አንድም መጽሐፍ ቅዱስ ላይ ምንም አይነት ነቁጣ ነገር የለም፣ አይገኝም። እንደዚሁ ያለ ማርያም አማላጅነት ዓለም አይድንም ብሎ የሚለው የባልቴቶች ወሬና የባልቴቶች ጥቅስ ነው። ከዛ ውጪ ዶክተር ዘበነ ሲናገር በጣም ከተደሰተበት አንደኛው ቅድም ናት የጠቀሰው አሁን ይቀጥለዋል የእሱንና የነ ዶክተር ቲሞቲ የነ ዶክተር ወዳጄነህ ማርያም ማርያም ብለው መጥራታቸው በጣም ደስ አሰኝቶኛል፣ ይሄ ደግሞ ከመላእክት እኩል አድርጎኛል ብለዋል። መላእክት ደስ የተሰኙት በኃጢአተኞች መዳን ነው። ዶክተር ዘበነ ደስ የሚሰኘው ማርያም ማርያም ተብሎ ስለተጠራ ነው። ኢየሱስ ኢየሱስ ተብሎ ሲጠራ የሚያስከፋው፣ ማርያም ማርያም ተብሎ ሲጠራ የሚያስደስተው መምህርነቱ ይፈተሻል። የወንጌል መምህርነቱ ማለት ነው። እንደውም ሁልጊዜ በጌታ ደስ ይበላችሁ ደግሜ ላለሁ ነው ያለው ሐዋርያው። እኔ ሰልሼ ይለዋለሁ ዛሬ በጌታ ደስ ይበላችሁ። የጌታን ስም የሚጠራ ብቻ ነው የሚድነው። ይሄ ማለት የጌታ እናት ቅድስት ድንግል ማርያም መጽሐፍ ቅዱስ የሰጣትን ያንኑ ፖዚሽን፣ ያንኑ ክብር፣ ያንኑ የሚገባውን ነገር እንደምንሰጥ ዶክተር ዘበነ አወቀም አላወቀም፣ ተረዳም አልተረዳም፣ ሌሎችም ተረዱም አልተረዱም፣ መጽሐፍ ቅዱስ ብሎ በሚለው የእግዚአብሔር ቃል በሚለው መሰረት ቅዱሳንን እናከብራለን። ያልተባለ በስማቸው እየጻፉ ማውራት አይደለም። እንደውም ምናልባት ጊዜ ስለሌለ ነው ዛሬ ስለማላደክማችሁ ነው። መጨረሻ ላይ በዜማ ያሉትን ነገር እሱ ላይ መናገር ፈልግ ነበር፣ አላደክማችሁም። ዛሬ ወይ በሌላ ቀን እመለስበታለሁ። በዜማ ያሉት የማርያምን ታምር ቆመን እንስማ ብሎ የሚል ነው መጨረሻው አካባቢ ላይ ያሉት ብዬ ልበል ያለው። ግን የማርያምን ታምር በዜማ ማለት ዶክተር ዘበነ ያለውን እኔ አሁን ያንኑ በዜማ ብዬላችሁ ታምሩን ገልጬ ባንብላችሁ ይሄን ነው ወይ ስሙ ብሎ የተባለው የሚያስብለው ነገር የሚያስብል ነገር ነው። እና እኔ አሁን እሱ ውስጥ አልገባም፣ አላደክማችሁም። ናትዬ ያስከውን ጨርስና ለዛሬ እዚሁ ላይ እናብቃ። ተባረክ። አዎ በቃ ልጨርስ ነው። ምንድን ነው ኢቨን ዶክተር ቲሞቲ ጆርጅ ያስቀመጡት ምንድን ነው ሶላ ስክሪፕቱራ ላይ ቆመን ነው ያሉት። ስለ ማርያም መጽሐፉ ላይ የተጻፈውን ብቻ
እንዴት ማለት እንችላለን ነው ያሉት እንጂ አዲስ ነገር ይዘው ስለ ማርያም አልመጡም። ግን ምንድን ነው ከካቶሊክ እና ከኦርቶዶክስ ቸርቾች አንጻር ስለ ማርያም የሚነሱ ነገሮችን በሩቁ ነው የምናየው። ምክንያቱም ማርያምን ወደ መለኮትነት የሚያሳድግ ኃጢአት አልባ የሚያደርግ ትምህርት ከዛ ስላለ እሱን ፈርተን ወደ አንድ ጥግ እንዳንሄድ ብለው መጽሐፉ ላይ ጸንተን ምን መጽሐፉ የሚለውን ምን እንበል ብለው እሱኑ ለማለት ነው እንትን ያሉት። ምናልባት ትኩረት ልንሰጠው ይገባል፣ መጽሐፉ ላይ የተጻፈውን ለማለት ትኩረት ልንሰጥ ይገባል ነው። እኛ ደግሞ እኛ ኢትዮጵያውያን የዚህ አይነት ችግር የለብንም። ለማርያም የተገባውን ክብር መጽሐፉ የሚለውን ሁሉ እንላለን። ትውልድ ብጽዕት ይሏታል እንላለን። አሁን ግን ባለፈው ይዘውት የመጡት እና ማርያም አለ አዲስ ተቀበሉ፣ በቃ እየተቀበሉ ነው፣ ማርያምን እየተቀበሉ ነበረ። አሁን ደግሞ አዲስ ትርክት ይዘው ነው የመጡት። ለሰላሳ ዓመት ያጠና ሰው ወደ ኦርቶዶክስ ቤተክርስቲያን መጥቷል ነው። ለሰላሳ ዓመት ከኦርቶዶክስም የቆዩ ሰዎች ወደዚህ ይመጣሉ። እሱም ከመጣ ነው። በነገራችን ላይ ከመጣም የመጣው እርግጠኛ ነኝ አሁን ያለውን ታምረ ማርያምን ሰምቶ አይመጣም። እርግጠኛ ነኝ አንድ ታምረ ማርያምን ሰምቶ ገድለ ተክለ ሃይማኖትን ሰምቶ አንድ ዶክተር አይመጣም። እርግጠኛ ይኸው አሹር አድርጋቸዋለሁ። በጣም አስረግጬ ምነግር የኦርቶዶክስን ታሪካዊ ስታንድ ሰውየውም ታሪክ ነው ያጠናው። ታሪካዊ ስታንድ ሲያይ የነበረውን ጠንካራ ትምህርት ሲያይ ነው ወደ ኦርቶዶክስ ቤተክርስቲያን ሊመጣ የሚችለው እንጂ ከረንት ያለውን ይሄ ተረተረቱን ምናምን ሰምቶ ሴጣንና እግዚአብሔርን ስላስታረቀችው የሳምራት ክርስቶስን ገድል ምናምን ግንዛቤ ውስጥ ከቶ አይደለም ኦርቶዶክስ ውስጥ ሊገባ የሚችለው። በፍጹም አያደርገውም። እንደው ትክክለኛ እንትን ከሆነ ማለት ፕሮቴስታንት ከነበረ ማለት የባይብልም ስኮላር ከሆነ ማለት እሳቸው እንደሚሉት የመጽሐፍ ቅዱስ አለ የሚባል ስኮላር ነው ብለው ነው ያሉት። ለማንኛውም እንደሱ ነው ማለት ነው። እና አይጋነንም ልላቸው ነው በዚህ አጋጣሚ። አንድ ሰው መጣም ከተባለ አይጋነንም። ከመጣም ደግሞ የመጣው ሂስቶሪክ ነገሩን አይቶ ሊሆን ነው የሚችለው። እሱን ግንዛቤ ውስጥ እንክተት ለማለት ነው። ተባረክ ናቲዬ፣ ተባረክ። አሁን አንድ ሰው መጣ ብሎ ወይ ሁለት ሶስት ሰዎች መጡ ብሎ ማጋነኑ ምን ያህል አላዋቂነት እንደሆነ የሚያሳየው ቢያንስ በጥቂቱ አሁን እስካሁን እንኳን ያለው ብዙ እንትን ባይልም እስከ 25 ሚሊዮን የሚሆን የወንጌላውያን አማኞች ኢትዮጵያ ውስጥ አሉ። 25 ሚሊዮን እኔ እናንተን ጨምሮ 25 ሚሊዮን ህዝብ በፐርሰንት ደረጃ ካወጣ ነው ገባ ቢል 5% የሚሆን ነው ከእስልምና ሃይማኖት የመጣው። ሌላው ግን 20 ሚሊዮን የሚሆነው ከኦርቶዶክስ ቤተክርስቲያን የወጣው። ይሄ ሁሉ 20 ሚሊዮን ህዝብ ከቤተክርስቲያኒቱ እየወጣ አንድ ዶክተር መጣ ብሎ ጮቤ መርገጥ በጣም እንግዲህ ምናልባት እንግዲህ ምን ያህል ስታስቲክ አለማወቅ ሊሆን ይችል ሆነ። ከዚህ ይልቅ ወንድማችንም በጋሻው በቅርብ ሲናገር ነበረና ከዚህ ይልቅ የሚሻለው የወንጌሉን እውነት ገልጦ መናገር ኢየሱስ ክርስቶስ ብቸኛ አዳኝ እንደሆነ። ብቸኛ አዳኝ ብለን ስንል አብና መንፈስ ቅዱስ በድህነት ስራ ውስጥ የሉበትም እያልን አይደለም። በአስተምሮተ ስላሴ ማን ነው? በሌሎችን ጻድቃን ሰማዕታትን መላእክትን በተመለከተ ግን የማንም ድርሻ የለበትም። ደህንነታችን የተፈጸመው በክርስቶስ ኢየሱስ ላይ ነው። ህይወት ያለበትን ነገር ተናገሩ፣ ህይወት ያለበትን ነገር አውሩ። ያም ማለት ክርስቶስ ነው። ስለዚህ ለሰው ልጆች በደልና ኃጢአት የዘላለምን ህይወት ለመስጠት መጥቶ የከፈለውን ዋጋና ቤዛነትን እያሳንሱ ሌላን ነገር ማውራት ተገቢ አይደለም። በዚሁ ላይ ነው የምንጨርሰው። ምናልባት ያላለቀ አለ ነገር ብለህ የምትል አይነት ከሆነ እናትዬ፣ ነገም ልንቀጥለው እንችላለን። እኔ ይሄ መጨረሻ ላይ በዜማ የነኩትን ፓርት እሱን መንካትም ስለምፈልግ ሌላም የተራረፉ ነገሮች አሉ እና በደንብ አድምተን መሄድ እንችላለን። ምንድን ነው እሳቸውም ስለማያርፉ እኛም አናርፍም። ስለዚህ ቀጥሉ እና እንቀጥላለን። አሁን ለጊዜው ለሰጡት እንትን ምላሽ ሰጥተናል። ግን አሁንም መጽሐፉን እንግሊዝኛውን አንዳንድ ጊዜ በትክክል እየተረጎሙት ስላልሆነ ሀሳቡን አንዳንድ ነገሮች ላይ በትክክል ስለማይተረጉሙት ማየውን ነው። በዛም መጽሐፍ ያየሁትን ነው። አሁንም ደግሞ እርግጠኛ አይደለሁም በትክክል ወይ እያጣመሙት ስለሚሆን ማለት ነው። ስለዚህ የጠቆሟቸውን መጽሐፎች አላነበብኳቸውም። ጊዜ ሰጥቼ ትንሽ ጊዜ ይወስድብኛል። አንብቤ ጨርሼ ከዛ ትንሽ ቆይተን ልንገባበት እንችላለን። የጠቀሷቸውን መጽሐፎች ልናይ እንችላለን። እውነት ምንድን ነው የሚሉት የሚለውን እንመለከታለን። ገስ የማደርገው ነገር አለ። ኖርማሊ ያው መጽሐፉ የሚለውን እንበል ነው ያሉት። እርግጠኛ ነኝ ግን እስቲ ፎር በደንብ እንትን እንለዋለን፣ ዘርዝረን እንመለከታለን። ይችን ታህል ግን በደንብ የሚበቃ በሁለት እንትን እሳቸው የተናገሩትን ያህል እንናገር። አንዳንድ ጊዜ ከእሳቸው በላይ ሄደን እሳቸው 2 ሰዓት ካወሩ
እኛም 2 ሰዓት አውርተን እንመለስላቸው። አንዳንድ ጊዜ በጣም ተንጫጫችሁ ስለሚሉን እንዳልተንጫጫን አይ ለማሳየት ይበቃናል። መንጫጫት አይደለም። ምንድን ነው ያደረግነው? ሰፊውን አውድ እንዲያዩት ነው ሰዎች ጥረት እያደረግን ያለ ነው። ዛሬም ትናንትም ሰፊውን አውድ በጣም በሰፊው ነው። አንዳንዱን ነገር ሰፋ ብለው እንዲያዩት ነው እያደረግን ያለ ነው። ሊከብድ ይችላል። አንዳንድ ያነሳናቸው ነገሮች ሊከብዱ ይችላሉ። ደግሞ በቃላትም የሚሳድር ምንድን ነው ያልተገባ ነገር ተናግረን ከሆነ በዚሁ አጋጣሚ ያዝናለሁ። ሌላው ስለ ታምረ ማርያም አለማወቄ ምንም እኔ ብዙ የሚያስጨንቀኝ ነገር አይደለም። ወደፊት በደንብ አነበዋለሁ ብዬ አስባለሁ። ያደግኩት ኢቫንጀሊካል ሰርክል ውስጥ ነው። ታምረ ማርያም እየሰማው አላደግኩት። ስለዚህ ታምረ ማርያምን እንደ አውትሳይደር ነው ያጠናሁት። ስለዚህ ማንጻፈው በዘረ ያዕቆብ ዘመን እንደተጻፈ አውቃለሁ። ጥቂት ደግሞ ያነበብኳቸውን ተጨማሪ መረጃዎችን አንስቻለሁ። ከነሱ ከነ እንትና ደግሞ ከነ ኤርሚና ከነ ቢኒ ብዙ ነገር ተምሬያለሁ፣ ሰምቻለሁ፣ አሁንም እየሰማው ነው ያለሁት። ስለዚህ አንዳንዶቻችሁ ሳታውቅ ስለ ኦርቶዶክስ ቤተክርስቲያን ትናገራለህ። እኔ ስለ ኦርቶዶክስ ቤተክርስቲያን ለመናገር አይደለም እዚህ የመጣሁት። ስለ ኦርቶዶክስ የሚያውቁ የበቁ የተናጋሪዎች እዚህ አሉ። እኔ በዛ መንፈስ አይደለም የመጣሁት። እኔ የመጣሁበት ዋነኛ ምክንያት ዶክተር ዘበነ አጥር ጥሰው ስለመጡ ነው። ወደ ፕሮቴስታንት አታክ ወደ ማድረግ ስለመጡ እኔ እንደ ፕሮቴስታንት አማኝና እንደ ፕሮቴስታንት እምነት ተማሪ አጥኚ ለእሳቸው መልስ ለመስጠት ነው የገባሁት። ጥሰው ስለመጡ እንጂ ስለ ኦርቶዶክስ ዝርዝር መረጃ ይዤ በኃይለኛው ለመተንተን አይደለም። ስለዚህ ስለ ታምረ ማርያም አላወቅኩም ማለት በቃ አላወቅኩም። ዲቴይል ነገር ከነሱ እማራለሁ ለማለት ነው። በዚህ አጋጣሚ እናመሰግናለሁ። ተባረክልኝ ኤርሚዬ። ያ ቴንክ ዩ ናትዬ። እኔም በጣም አመሰግናለሁ። በርክበል ቅዱሳን፣ ረጅም ሰዓት ነው የያዝናችሁ። አሁን ዘግይታችሁ የገባችሁ ሰዎች ለእናንተ ገና አዲስ ነው፣ ትንሽ ቆይተናል። ስለዚህ ረጅም ሰዓት መውሰድ የለብንም። ዩቲዩብም ላይ የሚያዩት ሰዎች ረዘመብን እያሉ ስለሆነ በዚሁ ነው የምንጨርሰው። ምናልባት በሚቀጥለው አዎ፣ እሺ አባይ፣ አዎ ልክ ነው። በዜማ የተናገሩትን ጌታ ቢፈቅድ ነገ እመለሳለሁ። በዜማ የተናገሩትን በደንብ አድርጌ ነገ እሱ ላይ መጣና በዜማ የተነገረው ከተረጎምኩት በኋላ ስሙ ያሉንን እንሰማለን እና በደንብ ታምረ ማርያምን ነው ስሙ ብሎ የሚለው ባጭሩ። ግን ያኔ ስንሰማው በደንብ ትረዱታላችሁ። ተባረኩ። እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስን እችን ተናግረን ጨርስናት እያለ ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ መቀበል የምትፈልጉ ሰዎች የህይወት ዘመን ታሪካችሁና ምዕራፋችሁ ሳይዘጋ በእግዚአብሔር ልጅ የሚገኘውን የዘላለምን እረፍት፣ የዘላለምን ህይወት እሱ እንድታገኙ እንጠራችኋለን። የዚህ ሁሉ ንግግር ዋናው ትልቁ መቋጫ የሰዎች ሁሉ ህይወት እንዲተርፍ ነው፣ እንዲድን ነው። ጌታን መጥቶ የሞተው ለዚህ ነው። ስለዚህ ጌታን መቀበል የምትፈልጉ ሰዎች ካላችሁ ኢየሱስ የሚለውን ስም በሜሴንጀር ላይ ብትጽፉልኝ አገኘዋለሁ፣ ወይ ደግሞ አሁን ብትጽፉልኝ እናንተን ለአንድ ሁለት ደቂቃ ያህል ጠብቃችኋለሁ እና እግዚአብሔር አምላክ ይባርካችሁ። ሌላው መሰረታዊ ክርስትና ትምህርት ለመማር ከዚህ በፊት ስልካችሁን ሰጥታችሁኝ የነበራችሁ ሰዎች አሁን ትምህርቱ ሊጀመር ስለሆነ እየሰጠሁት ያለ ኮድ ስላለ በውስጥ መስመር በኩል ስማችሁን ጻፉልኝ እና ለመማር ፈልጋለሁ መሰረታዊ ክርስትና ትምህርት ብሎ የሚለውን ጻፉልኝ፣ ኮዱን ልክላችኋለሁ። በዛ ኮድ መሰረት ትገባላችሁ። የተወሰነው ህዝብ ገብቷል። ልክ ካበቃ በኋላ ያንን ኮድ ዘጋዋለሁ። ፐብሊክ ነው እስካሁን፣ ግን ያንን ኮዱን ዘጋዋለሁኝ። ከዛ በኋላ ወንድሞች ፓስተሮች፣ ፓስተር አላዛርና ፓስተር ታሪኩ ያስተምራሉ። የመጀመሪያውን ዙር ፓስተር ታሪኩ ነው የሚያስተምረው። መሰረታዊ ክርስትና ትምህርት ነው የምንሰጠው። ተባረኩ። እግዚአብሔር አምላክ ይባርካችሁ። አዳዲስ ሰዎች ካላችሁ ኢየሱስ የሚለውን ስም ጻፉ። ከሌላችሁ የምትማሩ ሰዎች በእንዲህ አይነት ጻፉልን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ናትዬ ቸኩላል ይመስለኛል፣ መውጣት ይችላል። ረዴት ጽፋላለች፣ ኢየሱስ ብላለች። ጌታ ይባረክ። ረዴትዬ፣ እግዚአብሔር አምላክ ይባርክሽ። በሞባይሌ ላይ በእኔ ፌስቡክ ላይ ሜሴንጀር ላይ ኢየሱስ የሚለውን ስም ጻፊልኝ፣ እኔ በዛ አገኝሻለሁ፣ በዛ እደውልልሻለሁ። ኢየሱስ የሚለውን ስም በእኔ ሜሴንጀር ላይ ኤርሚያስ ብሎ በሚለው ላይ ሜሴንጀር ላይ ብጽፉ ይደርሰኛል። ወይ ደግሞ 2 ደቂቃ ዝማሬ የሚሆን እየሰማን 2 ደቂቃ ጠብቃለሁ። ሌሎች ቅዱሳን ስማቸውን ጻፉልኝ ያላችሁ ወገኖች፣ እኔ ማያቸውን እኔ ጽፋለሁ፣ ማላየውን ደግሞ እናንተ ንገሩኝ። እግዚአብሔር አምላክ ይባርክ። ናት እየተባረኩ ወገኖች፣ እግዚአብሔር አምላክ ብርክ ያርጋችሁ። አዳዲስ ሰዎች ካላችሁ እንደዛ አድርጉ። በእኔ በሜሴንጀር ላይ በውስጥ ብጽፉልኝ ደስ ይለኛል። ኢየሱስ ኔት መሐመድ እያለች ነው። ኢየሱስ ብላለች፣ በሜሴንጀር ትጽፍልሃለች። ያ በሜሴንጀር ጻፉልን። ተባረኩ። እግዚአብሔር አምላክ ይባርካችሁ። መልካም ቀን ይሁንላችሁ።
በዚሁ ነው እኔም ናቲ የምንሰነባበታችሁ። በሜሴንጀር ላይ ጻፉልኝ፣ ጥያቄም ያላችሁ ጌታንም ለመቀበል የምትፈልጉ ሰዎች ኢየሱስ የሚለውን ስም ጻፉልኝ፣ ደውልላችኋለሁ፣ አገኛችኋለሁ። ብርክ በሉ፣ ተባረኩ፣ ሻሎም።